ጥያቄም እየጠየቁ ያለሁት ያው እዚህ ያሉት ሁሉም ጴንጤ ናቸው እቺ ነገር ደጋግማታለሁ 779 ሰዎች አላችሁ ኮፒ ሊንክ አርጉልኝ አንዴ ጴንጤ ናቸው እዚህ ያሉት ሁሉም ወይም ዮንጌላ ማኝ ናቸው በእኛ ማርኛ ደግሞ መናፍቃን ሚባሉትና እዚህ ቤት ጴንጤ ያስገባህ ለምንድን ነው ስለ ኢየሱስ ታሰራው ካላችሁ እኔ በጣም ሞደው ረስ ስለሆነ ማንንም ያውራ ማን የትም ቦታ ሲወራ ጆሮዬ እንደዚህ ማረግበት ረስ ኢየሱስ ይባላል አሁን አንድ ልጅ ነበር ከቅድም ሳጀምሩ 146 ጊዜ ነው ጌታ ጌታይ ባፌ ይያላችሁ በስራ ሳትሉ የሚል ኮሜንት በተደጋጋሚ የሚጽፍ ልጅ አለ በቃ አሁን አንተ በጣም አንድ ሰዎች አሉ እንዴት ሲሆን እንደሚገባ የሚያቁ ሰዎች አሉ የሚመርጡት ጥቅስ ራሱ ከመጽሐፍ ቅዱስ ጌታ ጌታይ የሚል መንግስተ ሰማያት አይወርስም የሚል እንዴት ሲሆን እንደሚገባ በቀኝ ይሰለፋሉ በግራ ይሰለፋሉ የሚለውን የሚያቁ ግን እንዴት እግዚአብሔር መንግስት እንደሚገባ ሲጠየቁ ጭንቅ ጭንቅ የሚላቸው ላብላብ የሚላቸው አሁን በትሞታ ያደርገብነ የእግዚአብሔር መንግስት ተገባለ ሲባሉ አይ እሱን ጌታ ነው የሚያቀው የሚሉ ግን እንዴት ሲሆን እንደሚገባ የሚያቁ እሱንስ ጌታ አይደለም ወይ የሚያቀው እንዴት ሲሆን እንደሚገባ እርግጠኛ ሆነ ያወራክ እንዴት እግዚአብሔር መንግስት እንደሚገባ ግን ጌታ ነው የሚያቀው መተለይ ሰውዬ አንተ የምታቀው እንዴት ሲሆን እንደሚገባ ስለሆነ አሁን መስማት ያለብክ እንዴት እግዚአብሔር መንግስት እንደሚገባ ከሚያቁና እርግጠኛ ከሆኑ ሰዎች መስማት አለብክ ካንታይም በዚህ ምድር ላይ ለሚደረገው ክፋት ደግሞ በቀል እንዲኖርም ይፈልጋሉ በውስጣቸው ኦኬ እዛ ጋር በግፍ የተገደሉ ሰዎች ደማቸው ፈሶ አለቀ ማለት ነው ያሉ ምን አገባ ማትነሳ ከሆነ ትንሳኤ ከሌለ ምን አገባ እሚመጣ ፍርድን የሚያረግ አምላክ ከሌለ ስለሚበደሉት የሆነ ውስጥ እንትን ይላል ስላንተ ኃጢአትና በደል ሲሆንስ ብድራት ነው የሚከፍለውስ አያችሁ ስለ ብድራት ሲሆን ማሰብ አይፈልጉም ስለ በደል ሲሆን ማሰብ ይፈልጋሉ ግን እዚህ ጋር ቅዱስ ጳውሎስ ምን ይለናል ተስፋ እንደሌላቸው እንድትሆኑ አንፈልግም እናንተ ተስፋ አላችሁ እሚመጣ ተስፋ አላችሁ ኦኬ የሚመጣ ተስፋ አላችሁ ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆኖ ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል ተስፋው ይሄ ነው ኢየሱስም ይመጣል በርሱ አምነው ያንቀላፉ ወይም ይሞቱ ደስ አይልም ይሆነ ያወራን ያለነው ስለ ኢየሱስ ነው ስለ ሃይማኖት አይደለም ከኢየሱስም ደግሞ ስለ መምጫውና ለምንድን ነው ክርስቲያኖች ይሄንን ጌታ እንዲመጣ ምን እናፍቀው በተለየ መልኩ ኢየሱስ ምንለው ለምንድን ነው ምንስ የተለየ ዓለም ነው ከላይ ከኋላ የሚጠብቀን እዚህ ካለው ደስታ ፍሽታ ዝላይና እንትን ጋር እንዴት ነው ንጽጽር አድርገን ላኛውን ዓለም በተስፋ መናፍቀው ለምንድን ነው ኢየሱስ ምንለው ለምንድን ነው ማራናታ ምንለው ለምንድን ነው በትንሽ በትልቁ የከፋ ነገር ባየን ቁጥር አረናልን ምንለው ለምንድን ነው የሚል ነጥብ ላይ በደንብ ያወራን ነው ቅዱሴ ቆንጆ ሐሳብ አስቀምጧል ኤፍሬምም ደግሞ ከኋላ ተከትሎ ስለዚህኛው ማይማነት ተቋም አይደለም ያወራን ያለ ነው ስለ ኢየሱስ ነው ኢየሱስ ደግሞ ዓለም ላይ ካሉ ሃይማኖት ተቋማት ሁሉ የሚበልጥብን ጌታችን ነው ስለዚህ ይመጣል ይሄ ጌታ ክርስቲያኖች ደግሞ እና እንለዋለን እንዲመጣ እንማጸናለን እናፍቀዋለን አፍቆታችን ነው እሱና መላእክቱን አስከትሎ እንደሚመጣ መጽሐፍ ላይ አስቀምጧል ኤፍሬም እንዳለው ምልክቶቹን ያስቀመጠው እንጂ ማክሰኞ መጣለው ህዳር 29 ተጠብቁኝ ሐምሌ 30 ተጠብቁኝ አላለም እንግዲህ ከዚህ ጋር ተያይዞ በርካታ ሰፊ ሐሳቦች እናነሳለን ወደ በኋላ አማን ሻሎም አለ አማን የጴንጤው እንትና የጴንጤው ከባድ ዘውና እንኳን ደህና መጣ አማንዬ በኢየሱስ መምጣትና የመጥ መጀመሪያ በሚባሉ ፖይንቶች ላይ ምን ሐሳብ አለ መንፈስ ቅዱስ ጋር ተጋዩን ስታወራ አሜን ጸጋና ሰላም ይብዛል ቀድማችሁ መልካም የመጽሐፍ ቅዱስ ሐሳቦችን ላነሳችሁ ወንድሞችም እግዚአብሔር ጸጋና ሰላም ያብዛላችሁ። መምጣቱ ከምን ጋር አገናኝቼ ማውራት ፈልጋለሁ መጽሐፍ ቅዱስም ስለሚናገር ሙሽሪትን ሊወስድ ሲመጣ ወደ ቤቱ ያዘጋጀው ቤት አለ ወደ አዘጋጀው ቤት ሊወስድ ሲመጣ በሚል መልክ ነው መጽሐፉ የኢየሱስ ክርስቶስ የተቀመጠው ማለት ነውና በእስራኤል ታሪክ በተለይ ማቴዎስ 24 የሚጠናበት የራሱ አውድ አለውና እንዲሁም ዮሐንስ 14 ላይ ቅድም ወንድማችን ያነሳው አንድ ሙሽራ በአባቱ ቤት
ጀስት እንደ ማንሽን አይነት ነገር ማለት ነው እንደ መኖሪያ ቤት ትንሽ ትንሽ እዛም እዚህም ይሰራል ሊያገባ ሲደርስ ማለት ነው ሊያገባ ሲደርስና ያንን ነገር ካዘጋጀ በኋላ ነው ኢቭን በመሃል ጋፕ ይኖራል ጥሎሽ ከተደረገ በኋላ ነገር ሁሉ ከተጠናቀቀ በኋላ ሙሽሪትን ስኪዮስ ድረስ ባለው ግን መጀመሪያ ማዘጋጀት ያለበት ቤቱን ነው ቤቱን ካዘጋጀ በኋላ ነው በአጀብ ድጋሚ ተመልሶ የሚመጣውና ሚስቱን ወዳትን ወደ ቤቱ የሚወስደው ማለት ነው ያቺ በእስራኤል እንግዲህ ጋብቻ ስርዓት ውስጥ ያኔ ክርስቶስ ያንን በሚያወራበት ጊዜ ማለት ነው ባለች የአንድ አመት ጋፕ አይነት ጊዜ ውስጥ ነው አሁን ያለነው ክርስቶስ መጥቶ ወደኛ ጋር እስኪመጣና እኛም ወደ እሱ እስክንሰበሰብ ያለችው የእስራኤል አንድ ሙሽራ በእስራኤል በሳቱ የነበረ አንድ ሙሽራ ሙሽሪትን በሚጠብቅበት በአባቱ ቤት መኖሪያን በሚያዘጋጅበት የአንድ አመት ጊዜ ጋፕ ነው ደሆል ምጽአቱ የተወከለው ማለት ነው ስለዚህ ቶሎ ቶሎ የሚባለው አሁን ሲያስቡ ዮሐንስ ራእይንም ሄደን እናያለን ሌሎች ክፍሎችንም እናያለንና በቶሎ እንመጣለን ሲባል አንድ አመት ምንም አይደለም ኦልሞስት ሁሉም ነገር አልቋል ስለዚህ ለሙሽሪትም የዝግጅት ጊዜ ነው የሚሆነው አይኗን ሌላ ነገር ላይ አትልም ለሙሽራውም የዝግጅት ጊዜ ነው የሚሆነው ሚስቴን እጄ ወስዳታለሁ ሙሽራዬን እጄ ወስዳታለሁ የሚልበት ሞመንት ስለሆነ ማለት ነውና እቺ አንድ አመት ጊዜ በጣም ክሪቲካል ናት ምክንያቱም በጌታ ፊት አንድ ቀን እንደ 1000 አመት ነው 1000 አመትም እንደ አንድ ቀን ነው ስለዚህ 2000 አመት አልፏል ስለዚህ 2 ቀን ነው ማለት ነው በጌታ ፊት ያለፈው 2 ቀን ነው ስለዚህ በጣም ክሪቲካል ናት የሆነ ቁጭ ብለን ምንዘናጋበት ምናምን አይደል ምንዘናጋበት አይደል ሞመንት ስለዚህ ማራናታ ለምን ትላለች ሙሽሪ ሲባል አባቷ ቤት መሆን አፈልግም ከባሏ ጋር መሆን አፈልግም አንድ አካል አንድ ስጋ ሆና ምክንያቱም ቤተክርስቲያን የክርስቶስ አካል ናት ስለሚል አካላት ደግሞ አብረው ነው መኖር ያለባቸው ጳውሎስ በጋብቻ አውድ ውስጥ ይሄን ነገር ተናግሯል ለጥቂት ጊዜ ካልሆነ በስተቀር ራሱ እንዳትለያዩ ይላል አይደል አትለያዩ ነው የሚለው ክርስቶስ ከአካሉ ለሁለት ቀን ተለያይቷል ነው እሺ አመታትን በእኛ እየቆጠረ ምን ይል ሆነ ማለት ሁለት ቀን ብዙ ነው ብዙ ነው ሚስቴ ሙሽራዬ አካሌ የሚላት ቤተክርስቲያን ከሷ ጋር ሊሆን መጣል እና የመጽሐፍ ቅዱስ ክፍሎች አሉ ቀደም ኤፊነክ ቶታል ሲዘጋጅበት ስለነበረ እኔ ደግሞ ነገር ይገዳሉ ትንሽ ደቂቃ ወስደባቸዋለሁ ስማማላችሁ 1 6 7 ምናምን ደቂቃ አንደኛ ሰሎንቄና ሁለተኛ ሰሎንቄ ያው አንድ ገጽ መግለጥ ብቻ ነው የሚጠበቅባቸው እዛው ፍለፊት የተገናኙ ሐሳቦችን ጳውሎስ ይተናገራበታል አንዱ መጨረሻ ላይ ምዕራፍ 4 ላይ አንዱ ደግሞ የሁለተኛ ሰሎንቄ ምዕራፍ 1 ላይ መግቢያ ላይ አሁን ራይን ጨምሮላችሁና መግቢያ ላይ ያለው ከዛ ጨርሳለሁ አቤላ ተዘጋጅቶ የገባው ራይ ነው እኔ ግን ቀምጨለው ኦኬ ኖር ኦኬ አንደኛ ሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ እንደዚህ ይላል ወንድሞች ሆይ አንቀላፍተው ስላሉ ሰዎች ሳታውቁ እንድትቀሩ አንፈልግም በአዲሱ መደበኛ ትርጉም ነው ማነበው ደግሞም ተስፋ እንደሌላቸው እንደ ሌሎች ሰዎች እንድታዝኑ አንሻም ይላል ያወራ ያለው ትንሳኤ ነው ያወራ ያለው ዳግም ምጽአት ነው እና ተስፋ የሌላቸው አሉ ባይዘይ ዳግም ይመጣላቸው የሌላቸው የሚመጣባቸው ያላቸው ደን በእምነት ደረጃ የሚመጣ የሚሄድም የለም ኮስሚክ ደስት ሆነን እንቀራለን አቶም ሆነን እንቀራለን ተበትነን አየር ላይ እንቀራለን አፈር ውስጥ እንቀላቀላለን አፍተር ላይፍ የሚባል ነገር የለም ብለው የሚያምኑ የቲስቶች አሉ እነሱ በዚህ ምድር ላደረጉት ያ አመኑ ማላመኑም ኢዳዝም ማተር ባይ ዘይ በዚህ ምድር ላደረጉት ክፋት ሳይቀጡ የሚያልፉ ይመስላቸዋል እነሱ ግን at the same time በዚህ ምድር ላይ ለሚደረገው ክፋት ደግሞ በቀል እንዲኖርም ይፈልጋሉ በውስጣቸው ኦኬ እዛ ጋር በግፍ የተገደሉ ሰዎች ደማቸው ፈሶ አለቀ ማለት ነው ያሉ ምን አገባ ማትነሳ ከሆነ ትንሳኤ ከሌለ ምን አገባ እሚመጣ ፍርድን የሚያረግ አምላክ ከሌለ ስለሚበደሉት የሆነ ውስጥ እንትን ይላል ስላንተ ኃጢያትና በደል ሲሆንስ ብድራትን የሚከፍሉስ አያችሁ ስለብድራት ሲሆን ማሰብ አይፈልጉ ስለበደል ሲሆን ማሰብ ይፈልጋሉ ግን እዚህ ጋር ቅዱስ ጳውሎስ ምን ይለናል ተስፋ እንደሌላቸው እንድትሆኑ አንፈልግም እናንተ ተስፋ አላችሁ የሚመጣ ተስፋ አላችሁ ኦኬ የሚመጣ ተስፋ አላችሁ ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆኖ ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል ተስፋው ይሄ ነው ኢየሱስም ይመጣል
برسو آمنو يانقلافو وي ميموتو ده سايلم يونه أغالي موته أن لنا إنيا سلستن كمدال كزا عربا يتران بورتروكس بيتوست كزا يتوالا ودمت عبر نمرا لسالن عبا بايزن نيدالن بكا هزاناتشن تلقنو عندان ديك هزاناتشن عن نمرا لسم لامن موته أن لالا عندان دي نرسالن دقامين دمنا غينا شولا نرسالن قدو طولوس اند زيلال إي يسوس اند موتنا اند تنساق آمنن بكا نعم اند زونو من نونو يو يرقموان በኢየሱስ ሆነ ያንቀላፉት እግዚአብሔር ከርሱ ጋር እንደዚሁ ያመጣቸዋል እሱ ሲመጣ ባዶ እጁን አይደለም ይመጣው ይድንገተኛ እንግዳው ነው አይደለም ይመጣው በርሱ አምነው የሞቱ አይደለም ያንቀላፉ ያንቀላፋ ማለት ያው ለጊዜው ናፍ ያረገነ ያለው ድጋሚ ተመልሶ ይመጣል ማለት ይነሳል ያማኝ ሞት ናፍ ነው ማለት ተነሳል ትንሽ ታኝታል ከዛ ሲመጣ የህይወትና የሞት ቁልፍ ያለው ጌታ ሞትን ድል አድርጎ እርሱ በክሮኖ ቀርሞ ተነስተዋል ሌሎችን አስከትሎ ሲመጣ ይዞ ይመጣል አንያ ቆሮንቶስ ምዕራፍ 15 ይሄን ነው የሚናገረው አስቀድሞ በክሩ የሆነው እርሱ ተነስተዋል በመጨረሻም እርሱ የሆነው ይላል ማለት ነው ተከትሎ ይመጣሉ ከሱ ጋር ተከትሎ ይመጣል ስለዚህ ብቻውን አይመጣም እሱ በክሩ ይመጣል ሌሎች ደግሞ ተከትሎ በኋላ ይመጣሉ የርሱ ሞት የኛ ሞት ነው ከሞቱ ጋር ሞትን በሚመስል ሞት ከተባበረ የሚለው ለዛ ነው ሲሞት አብረነን ኤፌሶን ምዕራፍ 2ም ይናገራል ሲነሳም አብረነን ለዛ ነው የራሱን ምሳሌ ሲናገር ወንጌላቱስ ምን ይላል አንዲት የሰንዴ ቅንጣት ወጣ ካል ሞተች ከዚያስ ብቻዋን ትቀራለች ብትሞት ግን ሲነሳ 30 60 መቶ ሆኖ ነው የሚነሳው አንድ ዘር ፍሬ ወድቆ አንድ ሆኖ ሲወጣ አይተናናቅ ማለት ያ አንዱ ብቻኛ የእግዚአብሔር የባህሪ ልጅ ሲሞት በስጋ እኛንም አንድ ላይ ይዞ ተነሳ የርሱ የሆኑትን ይዞ ተነሳ ደን ከነርሱ ጋር ተመልሶ ይመጣል ይላል በጌታ ቃል የምንላችሁ ይሄ ነው እኛ በህይወት ያለን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ኦኬ እነሱ ይመጣሉ ቀድሞ መለከት ሲነፋ ያው በእነሱ በኩል ነው የሚጀምረው ነገሩ ስለዚህ እነሱን አንቀድምም ጌታ ራሱ በታላቅ ትዛዝ በመላእክት አለቃ ድምጽ በእግዚአብሔር የመለከት ድምጽ ከሰማይ ይወርዳልና አሁን ሰርጉ ኖሽን ያለው ባይዘው ከዚህ ላይ ኮርጀን ነው ሰርግ ላይ መኪና ፒፒፒ ያረግን ምን መጣው ሰርግ ላይ ከዚህ ነው ኮርጀን ነው ሐሳቡ ይሄ በሚካኤል በመላእክት አለቃ ድምጽ አጀብ ድምጽ ሲወጣ ሰርግ ላይ እዚህ ቁጭ ብለን እንጠብቃና አላለም ሙሽሮች ሲመጡ ድረስ ከዛ ፒፒፒ ምን ነገር ሲሰማ ሙሽራ መጣ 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 እንላለን የመላእክት ድምጽ ሲሰማ መጣ እንላለን ማለት ነው መጣ ክሊክ ያረግልናል ማለት በቃ ጌታችን እየመጣ ነው ሙሽራው እየመጣ ነው ሙሽራው እየመጣ ነው በክርስቶስ የሞቱት አስቀድመው ይነሳሉ ከዚያም በኋላ እኛ የቀረነው በህይወት የምንኖረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን እርሱ በአባቱ ክብር ማቴዎስ 24ን አገናኝተን ጽፈታውን ደግሞ ማለት በአባቱ ክብር በመላእክት ክብር በቅዱሳኑ ክብር በደመና በክብር ብሉይ ኪዳን ላይ እግዚአብሔር በደመናት መጣ ይላል አይደል በክብር መጣ በኃይል መጣ ዳን የከበረች ቤተክርስቲያንን በደሙ የከበረች ቤተክርስቲያን ጋር ሊኖር ነው እየመጣ ያለው ደም ሷን በክብር ወደርሱት ይላልች እርሱ ጋር ትገናኛለች ከዚያስ በዚህ መሰረት ለዘላ ዓለም ከጌታ ጋር እንሆናለን የክብር ጋብቻ ይፈጸማል አካሉ ቤተክርስቲያን ጋር አንዴ ለዘላለም ሊኖር በጉ ብርሃን የሆነባት ከተማውስ አንዴ ለዘላለም ሊኖር ከዚህ በኋላ ሞት በማይሆንበት ከዚህ በኋላ ህመም በማይሆንበት ከዚህ በኋላ ለቅሶ በማይሆንበት ከዚህ በኋላ ሐዘን በማይሆንበት ከዚህ በኋላ ረሃብ በማይሆንበት ከዚህ በኋላ ጭንቀት በማይሆንበት ከርሱ በርሱ አምኖ ያንቀላፉትን የምናገኝበት ሐዘን የሚባለውን ነገር ፈልገን የማናገኝበት ካይኖቻችን ከሁላችንም ላይ እንባን የሚያብስበት ወደዚያ ከርሱ ጋር እንጠቀልላለን ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ ከላይ ቁጥር 1 ላይ ተናገረው ነው የሚለው ወንድሞቹ አንቀላፍቶ ስላሉ ሳታቁ እንድትቀሩ አንፈልግም ደግሞም ተስፋ እንደሌላቸው እንደሌሎቹ እንድታዝኑ አንሻ ማለትና ተጽናኑ በዚህ ብሎ ዘጋ ማለት ነው ማዘን የለባችሁ ለምን የሚመጣ ጌታ አለ ሲመጣ ብቻውን አይመጣም በኩር ስለሆነ ከርሱ ጋር ደግሞ የሚመጡ አስቀድሞ ያንቀላፋሉ ስለዚህ በጌታ የክርስቶስ መምጣት የክርስቶስ መምጣት በቃ የሆነ ጥይት እየፈነዳ በዛ ጋር ቦምብ እየፈነዳ ምናምን ስላስጨነቀን ከዛ እንዲገላግለን አይደለም ሙሽሪት ሙሽራውን የምትናፍቀው
አባቷ ስለአስተነቃት አይደለም ባይዘው ስለምትወደው ነው ከሱ ጋር መኖር ስለምትፈልግ ነው አካሏ ስለሆነ ነው ሙሽራው ካባት እጅ ለመንጠቅ በሚል ሜንታሊቲ አይደለም አይደለ ከልጅቱ ቤተሰብ የመንጠቅ ሜንታሊቲ ኖሮት አይደለም ሙሽሪት ነው ለቤትም ያመጣው አካሌ ሙሽራዬ ወድሻለሁ ስለሚላት ኦኬ ጎኑን ቁጣ በስቶላታል በውሃና በደም አተብኮ እንደምወድሻለሁ ብሎ ፈርሞላታል እድስት ንጽህት ድንግል ሆነሽ በአባቴ ፊት እንድትታይ ብሏታል ኤፒሶድ ምራፍ 1 ላይ ሊያቀርባት ነው የሚለው እድስት ንጽህት ኩነኔ አልባ ሆኖ በአባቱ ፊት ሊያቀርባት ይላል ሞሽሮ ሊያቀርብሽ በሜካፕሽ አይደለም በአፊት የምትቀርቢው ኦቨር ከዚህ ብራይዳል ምናም በተከራየሽው ልብስ አይደለም ክርስቶስን ራሱን ለብሰሽው ትቀርቢያለሽ ለብሰነው እንቀርባለን አባስ ያ አሁን ይሄ ንጹህ ሙሽራ ልብስ ነው የሚለው በክርስቶስ ኢየሱስ ደም የታጠበውን ያን ልብስ ነው ለብሰነው አልወይ ነው ጥያቄ ለብሰነው አልወይ ነው ያለበሰው እንግዲህ አሁንም ወንጌላት ውስጥ ደና ልብስ ያለበሰ ሰውዬ ታስተውሳላችሁ አውጥቶ ጨለማ ውስጥ ነው የታሉት ምናምን ለዘላለም እዛ ጩኸት ባለበት ይላል ፍርድ ነው የሚያወራው ወይስ ያን መልበስን ደግሞ ኋላ ላይ ሐዋርያቱ አብራርተውልናል የለበሰው ልብስ ምን ነበር የሚለው የራሱ ነገር ነው ይዞ ይመጣው ወይስ እሷ ነገር ልጨምርላችሁ በነገስታት የንጉስ ሰርግ ነው መጣ ቅዱስ የሚለው መታሰውሶ ቆነ ያቦታ እና የሚደረገው ሰዎች መርጠው አሁንኛ ሰርግ ነበር ሰርግ ካለ ለሰርግ በጣም የተመረጡ ልብሶች ፈልገን ምናምን ነው አይደል ራሳችን መርጠን ነው ለብሰን ምን ይለው በነገስታት ሰርግ ላይ ግን ነገስታቱ ናቸው ኮመን የሚባሉ የተመረጡ ልብሶችን ለሚጠሩ ሰዎች የሚልኩት ባክግራውንድ ስቶሪ ይሄ በቃ የተመረጡ ናቸው ፍለፊት እንዲታዩ ፈልጋለሁ ብሎ ላሰባቸው ሰዎች ልብሱን መርጦ የሚልከው ራሱ ንጉሱ ነው ደን የመጽሐፍ ቅዱስ አዋቂዎች ምን ይላሉ ሰውዬ ራሱ ልብስ ነው ለብሶ የመጣው በራሱ ፈታ ብሎ ንጉስ የመረጠለት ልብስ ስትቶ የራሱ ነው ለብሶ የመጣው በጣም ያምር ቆ ሊሆን ይችላል በጣም ብራንድ ምናምን እኮ አብለጭልጮ ሊሆን ይችላል የመጣው ግን የራሱን ስራ ይዞ ስለመጣ የራሱን ልብስ ይዞ ስለመጣ አስወጡት አለ ለምን አባቴ የመረጠው ልብስ አለ ኢየሱስ ክርስቶስ ይባላል ዩ ሲ እንድንለብሰው የተመረጠልን ልብስ አለ ክርስቶስን በእምነት ለብሰነዋል እርሱን ካለበሳችሁ ከሰርጉ አዳራሽ ትባረራላችሁ አታስፈልጉም ሰርጉን ነው የምታበላሹት የራሳችሁን ልብስ ነው አይዛችሁ ይመጣችሁት ታስጠላላችሁ አባቴ ለበሰው የመረጠውን ልብስ አለበሳችሁ በጣም ነው የምታስጠሉት ዊርድ ነው የሚሆነው ማለት ነው እዛ ቦታ ላይ ሌላ ለብሳችሁ ስትገኙ ዊርድ ነው አስወጡት አያምርም አስወጡት ልጅን አለበሰም አለበሰም ይባላል ክርስቶስን በእምነት ልበሱት እርሱን ወደ ህይወታችሁ አምጡት አለዚያ ግን ከሰርጉ አዳራሽ ትባረራላችሁ ከዚያ ወደ ጨለማ ነው የምትጣሉት ወደ ፍርድ ነው አታስፈልግም ነው የምትባሉት አንኛ ሰሎንቄ ላይ መምጣቱ ለፍርድም ጭምር ነው መምጣቱ አሁን ዓለማችን ላይ ስለምናየው ቅድም እንዳልኩም ስላነሳው አሳው ማለት እንደዚህ ነው የሚለው ቁጥር 5 ጀምሮ አንዴ ሁለተኛ ሰሎንቄ ምዕራፍ 1 ቁጥር 5 ጀምሮ እንደዚህ ይላል ይህ ሁሉ የእግዚአብሔር ፍርድ ቀን መሆኑን የሚያመለክት ነው ከዚህም የተነሳ መከራን ለምትቀበሉለት ለእግዚአብሔር መንግስት የበቃችሁ ሆናችሁ ትቆጠራላችሁ የመከራ የለም አዘን የለም ምናምን የሚሉ አሉ እኛ ቤት ውስጥ የተነሱ መናፍቃን አሉ ወርድ ኦፍ ፌዝ የሚባል ፕሮስፔሪቲ ጎስፕል የሚባል የለም መከራ ወስዶልናል ምናምን ነው ለእግዚአብሔር መንግስት ብቁ መሆናችሁን ይረጋገጠው በምታልፉት መከራ ልክ ነው በምትታመኑለት ልክ ነው ለዚህ ነው ራእይ ላይም እስከ ሞት ድረስ የታመንኩን የህይወት አክሊል እንሰጣለሁ ይለዋል ለቤተ ክርስቲያን ማለት እግዚአብሔር ጻድቅ በመሆኑ መከራን ለሚያመጡባችሁ መከራን ይከፍላችኋል መከራን ለተቀበላችሁለት ለእናንተ ሆነ ለእኛ ደግሞ እረፍት ይሰጠናል ኦኬ መች ይህም የሚሆነው ጌታ ኢየሱስ በሚንበለበል እሳት ከአያላን መላእክት ጋር ከሰማይ በሚገለጥበት ጊዜ ነው በሚመጣበት ጊዜ ነው በሚመጣበት ጊዜ ምን ያረጋል ስለ እርሱ መንግስት መከራን የተቀበላችሁ እርሱም ብላችሁ እርሱም በማለታችሁ የተጠላችሁ የተባረራችሁ ከቤተሰብ አባልነት የተሰረዛችሁ የተተፋባችሁ አይኔ ዞረባችሁ ስለ ስሜ የተጠላችሁ ትሆናላችሁ የሚለው ነገር በላያችሁ ላይ ያለፈባችሁ
ስለርሱ መከራን ይተቀበላችሁ ሲመጣ መከራን ያመጡባችሁ ላይ ፍርድ ሊያመጣ ቅንፈራሽ ነውና መከራን ይተቀበላችሁለት ለእናንተ ደግሞ ብድራት ሊሰጥ በአንድ ጊዜ ሁለት ስራ ይሰራል አንዱን ፍርድ ኤክስኪዩት ያረጋል አንዱን ብድራት ይሰጣል ማለት ስለዚህ መምጣቱ ሲባል የሆነ ሰርግ ብቻ ምናምን አይደለም ሰርጉ እንዲደናቀፍ ያደረጉ ካንተሌ ሲሰሩ የነበሩ ላይ ፍርድን ያረጋል ደን በዛው ጻንቶ ላለፉና በጉ ሙሽራው ይመጣል የሚለውን ለጠበቁ ለነርሱ የክብረን አክሊል ይሰጣል በዚያን ጊዜ ይላል በዚያን ጊዜ እግዚአብሔርን የማያውቁትና ለጌታችን ለኢየሱስ ወንጌል የማይታዘዙትን ይበቀላል መምጣቱ ሰርግ አይዲያ ብቻ አይደለም በቀልም አለበት ለዚህ ነው በተሰነጠቀልን በዛ ቋት ውስጥ መግባት ያለብን በደማልን በዛ እጅ ውስጥ መግባት ያለብን ለዛ ነው መግባት አለብን አናመልጥ ማለዚያ መልበስ ያለብን ለዛ ነው ማራናታ ስንል ልብሱን ለብሰ ነው መሆን ያለበት ማራናታ ስንል በተበሳው ሰውነት ውስጥ ገብተን መሆናችንን እዛ ሰንጣቃ ማለት ውስጥ መሆናችንን ማወቅ አለብን ሜዳ ላይ ተገላልጣ አይደለም ማራናታ የምትለው ቁስሉ ውስጥ ገብተን ነው ማራናታ የምትለው ኦኬ ያ የደማው ልብስ ተጎናጽፈ ነው ማራናታ የምትለው ለምን ያለሱ የሚንበለበሉ አይኖቹ ፊት መቆም ስለማትችል አትችልም እግዚአብሔር የሚያልፍ ልክ በእስራኤል ሰፈር ሲያልፍ ደም ጉበን ላይ የተቀባበትን ሲመለከት ደሙን አይቶ እንደሚያልፍ ሁሉ ክርስቶስን የለበሱትን ነው የሚያልፈው ሊበቀል ሲመጣ መከራን ያደረሱት ላይ ፍርድ ሊያደርግ ሲመጣ የሚታለፈው እንዴት ነው ሲባል በእምነት ክርስቶስን ለብሶታልን ነው ወይስ የራሱን ልብስ ለብሶ ነው የመጣው በራሱ ጽድቅ ነው የመጣው የራሱ መልካም ስራ ሊያስቆጥር እንዲህ ይዞ ነው የመጣው ነው እንደዛ ከሆነ ትበላለን ነገር ይበላሻል ስለርሱ መከራን ለምትቀበሉ እንኳን ደስ አላችሁ ኤፒሶድ 1 ላይ ያየነው አንደኛ ሰሎንቄ ላይ ያየነው እግዚአብሔር በብድራት ይመጣል መከራን ላመጣባችሁ መከራን ብድራት ይከፍላችኋል ስለርሱ መከራን ለተቀበላችሁ ደግሞ ብድራትን ይመልስላችኋል ሽልማትን ያደርግላችኋል እረፍትን ያደርግላችኋል ያ ታማኝ ምስክር ጌታ ዳኛ ይመጣል እነሆ በክብር በደመናት ይመጣል ስለዚህ በአንድነቴን ሁሉ ያልን ምጻቱን የምንናፍቅ ሁሉ አሜን ማራናታ ጌታ ሆይ ቶሎ ና እንላለን ጸጋና ሰላም ይዛላችሁ ያወራን ያለነው እንግዲህ በምንድን ነው ቀደም ብያችኋለሁ እዚህ ጋር ያሉት እንዳለ ቤንጆች ናቸው በሃይማኖተኞች አማርኛ ደግሞ መናፍቃን ጋር ነው ያወራን ያለነው ስለ ኢየሱስ ክርስቶስ መምጫ ነው ያወራን ያለነውና ክርስቲያኖች ለምን ይናፍቃሉ ይሄን ኢየሱስን ለምን ናና ይላሉ ለምን ነው ክርስቶስን እንዲመጣ ምን እናፍቀው አለም ደግሞ የኢየሱስን መምጣት በተለየ መልኩ ክርስቲያኖች ለምን ነው የሚናፍቁት የሚለውን ነገር በሰፊው የተነጋገርንበት ነው የምንገኘው ሁላችሁም እዚህ ጋር የምትገኙ እንግዲህ ኮፕሊንክ ማድረግ እንዳትረሱ በጣም ኮፕሊንክ እንድታርጉ ፈልጋለሁ እዚህ ቀደም እንደዚህ ያወራን ሪፖርት ተደርጓልና ኮፕሊንክ አድርጉ አሁን ወደ አቤል አቡና ነው የምናልፈው አማንዬ በጣም ደስ የሚል ሐሳብ ነው ያሳየው የልብሱን በተመለከተ ያወራት ነገር በጣም ደስ ብላኛለች የትኛው ልብስ ለብሰን ነው የምንቀርበው አፊት የሚያቀርበን ልብስ የቱ ነው ጾም የሚባል ልብስ ነው ስግደት የሚባል ልብስ ነው ገዳም የሚባል ጉዞ ነው ምጽዋት የሚባለው ልብስ ለብሰን ነው አብፊት የምንቀርበው ወይስ ደግሞ እዛ ሰርግ ላይ የምንቀርበው ልግስና ላይ ተሳታፊ ስለነበርን ነው ጸሎት ላይ ጎበዝ ስለነበርን ነው ስግደት ላይ ጎበዝ ስለነበርን ነው እስከ 9 ሰዓት ስለምንጾም ነው የትኛውን ልብሳችንን ለብሰን ነው አብፊት ሙሽራው ሲመጣ የሚያቀርበን ምን አይነት ልብስ ነው ስለዚህ እሱን ልብስ በተመለከተ በደንብ ነው ማብራሪያ የሰጠው ያ ልብሳችን ደግሞ ኢየሱስ ይባላል የጽድቅ ልብሳችን ነው ለቅዱሳን ሁሉ ጽድቃቸው መነሻ ነው የማይጠፋ ፋኖስ ነው ለሁሉም የሚያበራ ነው ከሩቅ የሚታይ ልብስ ነው ይሄንን ጸጋ ከለበስን ይሄንን ኢየሱስን ከለበስን በሙሽራው ሰርግ ላይ መታደም ሙሉ መብትና እድል አለን ማለት ነው ኮፒሊንግ ስለምታረጉና መሰግናለን አቤላ ቡናን ኤክስፓንድ እናደርግና በተነሳው ሐሳብ ላይ ደግሞ እንግዲህ ከኢየሱስ መምጣት ጋር ተያይዞ ክርስቲያኖች ለምን ይናፍቁታል ለምን ነው እዚህ ፏያልና አይደል ፌሽታ ላይ አይደል ያለነው
እድር አለ ቆብ አለ ሰርግ አለ ይበላል ነው ይጠጣል ነው ይተጨፈረ ነው ምን የተለየ ዓለም ኖሩ ነው ላይ ካልመጣህ ብለን ኢየሱስን እንደዚህ ጭቅጭቅ ምናረገው ምንድነው ሌላው አንድ ጥያቄ ከዚህ ጋር ያያዥ እንድትመልሰው የምፈልገው ነገር ምንድነው አንዳንዶች ኢየሱስን መምጣት ፎቢያ የፎቢያ ሐሳብ አላቸው ምንድነች ምን ይዤ የሚል ነገር አለና ምን አሁን ሲመጣ ምን መሽ እኔ በይት ንሳስ አልገባ አንተን ሳልን ቅብጥርሶ ምን ጥርሶ ሳልሆን እና ደግሞ ምን ይዤ ነው ናና ምለው ደና ነገር እንደሰራሰው ኢየሱስ ወይ ናና ትላላችሁ የሚሉ ሰዎች አሉና ከዚህ ጋር ያያይዝ ሐሳብ እንድሰጥረው መንፈስ ቅዱስ አንደበትን ይቆጣጠረው አሜን አሜን ተባረክ ሰላም ለእናንተ ይሁን የተወደዳችሁ በክርስቶስ ኢየሱስ ደም ታጥባችሁ ለእግዚአብሔር መንግስት የተዘጋጃችሁ የርሱን በጎነት ተናገሩ ዘንድ የተመረጣችሁ ትውልድ ለርስቱ የተለያችሁ ወገኖች ቅዱስ ህዝብ የምን የነጉስ ካህናት የሆናችሁ ሁላችሁም ሰላም እላችኋለሁ ይሄን እድል ደግሞ በክርስቶስ በማመን ያላገኛችሁ ደግሞ ወደዚህ እንድትመጡ ጋብዛችኋለሁ ልክ ባለፈው እንዳደረከው እንደዚህ ሰውነትን አጥተጄን አጥተ እንደዚህ እንደዘጋከው እንዳዘጋው ዛሬ እስክጨርስ ድረስ አደራ እንላለሁ አለ በለዚህ አሁን ማቆም ይችላል በነገራችን እና ሐሳቤን በስማን ቦል መንፈስ ቅዱስ ጀምራል ደስ የሚል ሐሳብን ወንድሞች ያካፈሉት ደስ ይያለኝ የማወራው ሐሳብ ቢኖር የኢየሱስ ክርስቶስን መምጣት ነው የኢየሱስ ክርስቶስን መምጣት በጣም ደስ የሚል ነገር ነው በዚህ ጉዳይ ላይ ሁለት አይነት ሰዎች አሉ የመጀመሪያዎቹ የኢየሱስ ክርስቶስን መምጣት በፍርሃት የሚያስቡ የሚንቀጠቀጡ ባይመጣ የሚሉ ላግባ የሚሉ ቢዝነስ ለስራ የሚሉ ትንሽ ቆይ የሚሉ አልተዘጋጀም የሚሉ ሰዎች ሲሆኑ ሁለተኞቹ ደግሞ ጌታው እዚህ ምድር ላይ ያለኝ ስራ ቢሆን ትምርት ቢሆን ህይወት ቢሆን ትዳር ቢሆን ልጅ ማሳደግ ቢሆን ካንተ መምጣት አይበልጥምና ና ማራናታ ወሰደን የሚሉ ሰዎች ናቸው ሁለቱም ሰዎች ማለት ነው ስለዚህ እናንተ ከየትኛው ወገን ናችሁ የሚለው ለዩ አትምጣ ያላችሁ ከሆነ ሲመጣ ለሚመጣው ጌታ ሲመለስ ለሚመጣው ጌታ የተዘጋጀ ልብም ህይወትም ስለሌላችሁ ስለሆነ መንገዳችሁን እንድትፈትሹ ሁላችሁም ጥሪ አቀርብላችኋለሁ ይሄ በጣም ወሳኝ ጥያቄ ነው በነገራችን ላይ ወሳኝ ጥያቄ ነው አሁን አንድ ልጅ ነበረ ከቅድም ሳጀምሮ 146 ጊዜ ነው ጌታ ጌታይ ባፊ ይያላችሁ በስራ ሳትሉ የሚል ኮሜንት በተደጋጋሚ የሚጽፍ ልጅ አለ በቃ አሁን አንተ በጣም አንድ አንድ ሰዎች አሉ እንዴት ሲወለድ እንደሚገባ የሚያቁ ሰዎች አሉ የሚመርጡት ጥቅስ ራሱ ከመጽሐፍ ቅዱስ ጌታ ጌታይ የሚል መንግስተ ሰማያት አይወርስም የሚል እንዴት ሲወለድ እንደሚገባ በቀኝ ይሰለፋሉ በግራ ይሰለፋሉ የሚለውን የሚያቁ ግን እንዴት እግዚአብሔር መንግስት እንደሚገባ ሲጠየቁ ጭንቅ ጭንቅ የሚላቸው ላብላብ የሚላቸው አሁን በትሞታ ያደርገብነ የእግዚአብሔር መንግስት ተገባለ ሲባሉ አይሱን ጌታ ነው የሚያቀው የሚሉ ግን እንዴት ሲወል እንደሚገባ የሚያቀው እሱንስ ጌታ አይደለም ወይ የሚያቀው እንዴት ሲወል እንደሚገባ እርግጠኛ ሆነ ያወራክ እንዴት የእግዚአብሔር መንግስት እንደሚገባ ግን ጌታ ነው የሚያቀው መተለይ ሰውዬ አንተ የምታቀው እንዴት ሲወል እንደሚገባ ስለሆነ አሁን መስማት ያለብክ እንዴት የእግዚአብሔር መንግስት እንደሚገባ ከሚያቁና እርግጠኛ ከሆኑ ሰዎች መስማት አለብክ ካንተ እርግጠኛ ስለሆንክ እንዴት ሲወል እንደሚገባ ተራ ሰጠን ሰማካለ በክርስቶስ ኢየሱስ ስም ጀምራለሁ አንደኛ ተሰሎንቄ አማኔ ነካካው ሐሳብ ላይ ያለ በጣም ወዶ ቃል አለ በነገራችን ላይ አንደኛ ተሰሎንቄ ምዕራፍ 5 ላይ ያለ ቃል አለ ወደ ተሰሎንቄ ሰዎች ሐዋርያው ቅዱስ ጳውሎስ የጻፈበት ማለት ነው የተሰሎንቄ መጽሐፍ የተጻፈበት ዋና ሐሳብ ስለ ኢየሱስ ክርስቶስ መምጣት የተሳሳተ ትምህርት በቤተ ክርስቲያኗና በቅዱሳን መካከል ስለነበረ ጳውሎስ ይሄን የብዥታ አስተሳሰብ ሊያጠራላቸው ኢየሱስ እንዴት እንደሚመጣ አመጣጡ እንዴት እንደሆነ እርግጠኛ በሚሆኑበት መልክና ይዘት ላይ ከመጽሐፍ ቅዱስ ከብሉይ ኪዳንም ከአዲስ ኪዳንም ኢየሱስ ካስተማረው ትምህርት ላይ የተጠቀሰ ኢየሱስ የሚመጣው በእንደዚህ ጉዳይ ነው ወገኖቼ በዚህ ጉዳይ ላይ እርግጠኛ ሆኑ ብሎ ነው የሚነግራቸውና ምዕራፍ 5 ላይ እንደዚህ ይላቸዋል ለተሰሎንቄ ሰዎች ቁጥር 1 ላይ ወንድሞች ሆይ ስለ ዘመናት ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዝ እንደሚይዛት ጥፋት በድንገት ይመጣባቸዋል
ملكتون ميت أفلاتش لا تسألون كيسا وش لاتش أتس أفون بتك كل ترد ملكتون ميت أفو لا تسألون كيسا وش هون من إلى شوال ليبا بدنجت عند ميمتا يمت أبا شوال يمت أبا شوال لا دل ميلاتش لأن أنت دل ميلاتش لأن سو يمت أبا شوال ميت أرجوزن دنجت عند ميزات عند ميزات أن أنت عند ميزات شوال دل ميلاتش ميت أرجوزن عند ميزات دنجت مت ይዛቸዋል የኢየሱስ መምጣት ልክ እንደዚህ ይሆንባቸዋል ብሎ ስለሌሎች ሰዎች ነው የሚነግራቸው ስለዚህ ስለ አማኞቹ ግን እንደዚህ ላቸው ያን ጊዜ ምጥርጉዝን እንደሚዛት ጥፋት በድንገት ይመጣባቸዋል ከቶ አያመልጡም እናንተ ግን ይላል እናንተ ግን ብሎ እነሱ ለየት ያረጋቸዋል ምኖቹ የተሰለንቄ አማኞችን እናንተ ግን ወንድሞች ሆይ ቀኑ እንደሌባ ይደርስባችሁ ዘንድ በጨለማ አይደላችሁ ለእናንተ አይደለም እንደሌባ የሚመጣው ለነሱ ነው እንደሌባ የሚመጣው ለእናንተ እንደሌባ ይመጣባችሁ ዘንድ እናንተ ግን ከጨለማ አይደላችሁ ስለዚህ ሌባ በጨለማ ነው የሚመጣው ኢየሱስ እንደሌባ የሚመጣባቸው በጨለማ ላሉት ነው ምክንያቱም ሌባ በጨለማ ነው የሚመጣው እናንተ ግን ከቀን ስለሆናችሁ እናንተ ላይ እንደሌባ ይመጣ ምክንያቱም ሌባ በቀን አይመጣም እናንተ የቀን ልጆች ናችሁ የብርሃን ልጆች ናችሁ ይላችኋልና በጣም ደስ የሚል ልዩነት ነው ክርስቲያን ሆነክ እንደሌባ ይመጣብኛል ካልክ ብራዘር ክርስትናን ቼክ አድርገው በጨለማ ነው ያለከው ማለት ነው ኢየሱስን ያመነ ሰው ዳግም የተወለደ ሰው በክርስቶስ ኢየሱስ የዘላለም ህይወትን ያገኘ ሰው ስሙ በህይወት መዝገብ ላይ የተጻፈ ሰው በጨለማ ስላልሆነ ጌታ እንደሌባ አይመጣበትም እንደሌባ ነው የሚመጣብኝ የምትሉ ሰዎች እንደሌባም ይመጣባችሁ በጨለማ ስላላችሁ ነው በብርሃን ላሉ ሰዎች ጌታ እንደሌባ አይመጣባቸውም ይሄንን አራት ነጥብ ሰርቶ ነው ሐዋርያው ቅዱስ ጳውሎስ ለአማኞቹ የሚነግራቸው እናንተ ግን ወንድሞች ሆይ ቀኑ እንደ እናንተ ግን ወንድሞቼ ቀኑ እንደሌባ ይደርስባችሁ ዘንድ በጨለማ አይደላችሁ የብርሃን ልጆች የቀንም ልጆች ናችሁና የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም እንግዲያውስ እንንቃ በመጠንም እንኖር እንጂ እንደሌሎች አናንቀላፋ የሚልን መልእክት ይጽፍላችኋል ስለዚህ እንደሌባ ነው ኢየሱስ የሚመጣው የምትሉ ሰዎች ልክ ናችሁ እንደሌባ ነው የሚመጣው እንደሌባ የሚመጣው ግን ዳግም ላልተወለዱ ሰዎች እንጂ በብርሃን ላሉ ሰዎች አይደለም ለዚህ ነው መጽሐፍ ቅዱስ ሲናገር እናንተ ከብርሃን ናችሁ ይላል ይሄ ብርሃን ማን ነው ስትሉ እውነተኛ ወደ ዓለም እየበራ የመጣው በጨለማ ላይ ሲያበራ የነበረው ብርሃን ራሱ ክርስቶስ ኢየሱስ ነው እኔ ነኝ ካለው በዮሐንስ ወንጌል ላይ እኔ ነኝ ካለው ሰባት እኔነቶች አንዱ ኢየሱስ እኔ የዓለም ብርሃን ነኝ አለ ዮሐንስ ወንጌል ምዕራፍ 11 ላይ ሲናገር ያንን ምዕራፍ 11 ላይ ሲናገር ያንን ምዕራፍ 9 ምዕራፍ 9 ላይ ሲናገር ያንን ከልጅነቱ ጀምሮ እውር የነበረው ልጅ አይኑ ላይ ጭቃውን በመራቁ አድርጎ እንጥቅ ብሎ አይኑ ላይ ከቀባ በኋላ ሄደ ሴሎም መታጠቢያ ታጠባለው ከዛ ኢየሱስ ክርስቶስ እንደዚህ አለ እኔ የዓለም ብርሃን ነኝ አለ ምን አይነት ብርሃን እውነተኛ የዓለም ብርሃን ነኝ አለ ይሄ የዓለም ብርሃን ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ ሲነግረን ይሄ የዓለም ብርሃን ወደ ምድር ይመጣ ነበር ወደ ዓለም ይመጣ ነበር ጨለማም አላሸነፈውም ይላል አንድ አማኝ ይሄንን ብርሃን ሲቀበል የብርሃን ልጅ ነው የሚሆነው ለዚህ ነው ሐዋርያው ቅዱስ ጳውሎስ በመልእክቱ ሲጽፍ ምን አለ እናንተ የብርሃን ልጆች ናችሁ አለ እሱ ምን ይባላል እግዚአብሔር የብርሃናት አባት ይባላል የብርሃናት አምላክ ይባላል እኛ ደግሞ የብርሃን ልጆች ብርሃኖች ነን እንጂ ጨለሞች አይደለንም ስለዚህ ኢየሱስ እንደሌባ ይመጣል ስንል በእኛ ላይ ሳይሆን በጨለማ ባሉት ላይ ነው አሁንም ጥያቄ ልጠይቃችሁ ወገኖቼ ኢየሱስ እንደሌባ ይመጣል ከብርሃን ናችሁ ወይስ ከጨለማ ናችሁ? ኢየሱስ እንደ ብርሃን ይመጣል። የብርሃን ልጆች ናችሁ ወይስ የጨለማ ልጆች ናችሁ? ጨለማ ዲያብሎስ ነው። ጨለማ ኃጢአት ነው። ጨለማ ዓለም ናት። በዓለም በኃጢአት በዲያብሎስ ከሆናችሁ በጨለማ ነው ያላችሁት። ታዲያ ምን ያስፈልጋችኋል ስትሉ ወደዚህ ወደ ብርሃን ልጅ ወደ ክርስቶስ ኢየሱስ መፍለስ ያስፈልጋችኋል። ለዚህ ነው መጽሐፍ ቅዱስ ሲናገር ከጨለማ ወደሚደነቅ ብርሃን ጠራን የሚለው ከጨለማ ወደሚደነቅ ብርሃን አፈለሰን የሚለው ለዚህ ነው ወደ ፍቅሩ ልጅ ወደ ብርሃን ልጅ ፈለሰን የሚለው አንድ ሰው በጨለማ ግዛት ውስጥ በዲያብሎስ አገዛዝ ውስጥ ሆኖ ኢየሱስ ክርስቶስ ይመጣልኛል ማለት አይችልም ይመጣበታልና ኢየሱስ ክርስቶስ የሚመጣው በብርሃን ላሉ ሰዎች ነው እንጂ በጨለማ ላሉ ሰዎች ይመጣባቸዋል ስለዚህ አንድ ቁም ነገር ልንገራችሁ እንደሌባ የሚመጣው ጌታ ያልመጣው
የብርሃን ልጆች እንድትሆኑ ስለናንተ ስለዘገየ ነው። እንደዚህ ላል ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ላንዳንዶች የሚዘገይ እንደሚመስላቸው ጌታ ስለተስፋ ቃሉ አይዘገይም ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለናንተ ይዘገያል። አይገርማችሁ? ይሄ ጎሎጎታ ላይ ስለኛ በደል በተለልቅ የሚስማር እጆቹን ከግንድ ጋር የተጣበቀልን ጎሉን በጦር የተወጋልን የራሱን ሳይሆን የኛን ሞት ለመሞት በእኛ ምትክ በዛ ሆኖ ያንን አስጨናቂ ጊዜ በጌቴ ሴማን ያሳለፈልን። አባቶይ ብትወድ ይህች ጽዋ ከኔ ትለፍ ነገር ግን የኔ ፍቃድ ሳይሆን ያንተ ፍቃድ ይፈጸም ሲል ጭንቀትን የተጨነቀልን። ኢሳይያስ ምዕራፍ 53 ላይ ስለ ጭንቀቱ ሲነግረን የእግዚአብሔር ሰው ነብዩ ኢሳይያስ ባየነው ጊዜ እንወደው ዘንድ ደም ግባት የለውም የተጠላ የህመም ሰው ደዌንም የሚያቅ ይመስል ነበር እግዚአብሔር አሳልፎ የሰጠው ይመስል ነበር። ያንን የጭንቅ ማአት የተወጣልን ጌታ በሞቱ ሞታችንን ይሻረልን ደሙን አፍስሶ ቅድስት የሆነችን ንጽህት የሆነችን ቤተክርስቲያንን ለራሱ የዋጀው ጌታ ሰማይ ላይ ራሱ ሆኖ ፍቅሩ እንዳልተለወጠ መታቁት የሚዘገየው መዘግየት ፈልጎ ሳይሆን ሁላችን ወደ ንስሐ እንድንደርስ ነው ያልመጣው። ኢየሱስ ለምን አልመጣም የምትሉ ሰዎች ያልመጣውማ እኔ በንስሐ እንድመለስ ነው አንተ በንስሐ እንድትመለስ ነው እኔና አንቺ በንስሐ ተመልሰን የብርሃን ልጆች ሆነን በቀን እንዲመጣልን ነው የሚመጣብን ጌታ እንዲሆን ሳይሆን የሚመጣልን ጌታ እንዲሆን ነው ጌታ ይዘገየው። ኢየሱስ ይመጣል አዎ ይመጣል ይሄ አይዲያ አይቀየርም። ኢየሱስ ይመጣል አዎ ይመጣል ነገር ግን ሁሉ ወደ ንስሐ እንዲደርሱ ፈልጎ ስለናንተ ይታገሳል። መምጣት ስላልፈለከ አይደለም ለካ የዘገየው እኛ እንድንመለስለት ነው የዘገየው። ስለዚህ በአለም ያላችሁ ናይት ክለብ ያላችሁ ጭፈራ ላይ ያላችሁ አመጽ ላይ ያላችሁ እርኩሰት ላይ ያላችሁ ዘረኝነት ላይ ያላችሁ ኃጢአት ላይ ያላችሁ ውድቀት ላይ ያላችሁ ሰዎች ተስፋ አላችሁ ዛሬ ተስፋ አላችሁ ዛሬ ለምን የዘገየው አንቺ ወደ ንስሐ እንድትመጪ ዛሬ ራስሽን እንድታስተካኪ ሰምጫለሁ ጌታ እጄን ያዘኝ እንድትይ ምክንያቱም መስቀል ላይ የታመመው መታመም የተወጋው መወጋት የተሰቃየው መሰቃየት ላንቺ ስለሆነ በሰማይም የዘገየልሽ እንድትመለሽለት ልጁ እንድትወይ ስለሆነ ስለዚህ ተስፋ አለሽ ማለት ነው። አሁን የመዳን ቀን አሁን ስለሆነ ቁጥር 10 ላይ እንደዚህ ይላል የጌታ ቀን ግን እንደ ሌባ ሆኖ ይመጣል ታግሶሽ ወደ ንስሐ እንድትመጪ እድል ሰጥቶኝ ሲያበቃ ግን ድንገት እንደ ሌባ ይመጣል። በዚያ ቀን ሰማያት በታላቅ ድምጽ ያልፋሉ። ይሄን ምንኩራራበት ቤት አለኝ ገለመሌ ብትለው ግራውንድ ፕላስ 4 ግራውንድ ፕላስ 3 ጂ ፕላስ 3 ጂ ፕላስ ምናምን ምትላቸው ቤቶች ይሄ መኪና አለኝ ይሄ ሀብት አለኝ ከዚህ እስከዚህ ማነው ያረሰው የምትለው እንደዚህ ሀገር ሄጃለሁ ብለ የምትኩራራበት ኤንኤን ተምሬያለሁ ብለ የምትታመንበት ነገር ሁሉ የዛን ጊዜ ታዛ ከለላ ጥላ አይሆንክም። ለምንድነው የማይሆንክ ስትል ድንገት ነው የሚመጣው ተዘጋጀው እንዳትል ነው የሚመጣው። ለዚህ ነው አንደኛ ተሰሎንቄ ምዕራፍ 5 ቅድም ያነበብኩላችሁ ቃል ላይ እርጉዝ ምጥ ምን እርጉዝን ድንገት እንደሚይዛት የጌታ ቀን እንደዛ ነው ይላል። አየክ ስድስተኛ ወሯ ላይ ሰላም ናት ትንሽ ይወጋታል እኮ ሰባተኛ ወሯ ላይም ሰላም ናት ትንሽ እኮ ሞጋትም መቃሰትም ይጨምራል እኮ ስምንተኛ ወሯ ላይም እንደ ዘጠነኛ ወሯ ላይ እንደምትወልድ እኮ ታቃለች እኮ እንደምትወልድ እኮ ታቃለች እኮ ግን ሐሙስ ትውልድ ማክሰኞ ግን አጣቀው ድንገት ነው ምጥ የሚመጣው ድንገት ነው ውሃ የሚፈሳት ድንገት ነው የምትገባበትን የምታጣው ድንገት ነው የሚያዋልዳትን የምትፈልገው። የኢየሱስ ክርስቶስ መምጣት እርጉዝን ምጥ እንደሚይዛት ድንገት ነው የሚመጣው። ስለዚህ ምን የሚመጣበትን ምልክት ነግሮናል። ለዚህ ነው መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 24 ላይ መንግስትህን ይዘ የመጨረሻውን ዘመን አድርገ የምትመጣበት ምልክት ምንድነው ሲሉት ኢየሱስ እንደዚህ አላቸው መንግስት በመንግስት ላይ ይነሳል ህዝብ በህዝብ ላይ ይነሳል እንደዚህና እንደዚህ ይሆናል አላችሁ። ከዛ ይቺን ተመልከቱ አላችሁ በለሷ ቅጠል ስታቆጥቁጥ ፍሬ ስታፈራ ተመልክታችሁ የጌታ ቀን መምጣቱን እወቁ አላችሁ። የበለሷ ተበላይ ተጠቀሰች ያውላችሁም እንደምትታቁት እስራኤል ናት። በ1948 ሀገር ምትሆን በማይመስል መልኩ ሀገር አድርጓታል እግዚአብሔር።
إيه يتنبيت في الصامين وعندنا تسويش كفلسطين كإسرائيل جاب بودن من عند ليزان هذا اللي من نوره مسأف قدوس هاتشين يتنبيت مسأف سلونا إسرائيل إن داعر ستقاقام يسوس كريستوس ممتاز بدن جدوني نجرنا يتشاجر كتقاقام إيش بحال هذا مو تسلون كي مسأف لي يأمس لج يتفات لج ببيت مقدس إني إخيارني يميل بيت كندمو لاست كندونا هواريو قدوس بولس نجرونا إنكدي إسرائيل أوين تكلا تشو سوستنيون بيت مقدس لمسرات አፍለን እንደደረሱ ታቃላችሁ እ ሶስተኛው ቤተ መቅደስ በተሰራበት በዛ ቦታ ላይ መስጊድ ነው ያለው አሁን ላይ ቱርኮች የሰሩት መስጊድ ነው ያለው እስራኤል ያንን መስጊድ አይታደስም ብላ እንደዚህ ወጥራ ነው ያዘችው መስጊዱ አይታደስም ብላ እንደውም አንድ ባለ ስልጣን ሲጠየቁ እስራኤላዊ ባለ ስልጣን የሶስተኛው ቤተ መቅደስን ለመስራት አስባቸዋል ምን ትላላችሁ ሲባል ሶስተኛው ቤተ መቅደስን መስራት የእስራኤል የሁሉ ጊዜ ሐሳብ ነው ታዲያ መስጊዱን እንታደርጉታላችሁ ሲባል እግዚአብሔር የሚያደርገው አይታወቅም የምድር መንቀጥቀጥም ተነስቶ ይፈርሳል አሉ መስጊዱን ማለት ነው እኔ አይደለሁ የሚያልኩት ይሄንን ማንበብ ከፈለጋችሁ ማሞ ውድነ የጻፉትን መጽሐፍ የዘመናት ፍጻሜ የሚል የትንቢቶች ፍጻሜ የሚል ማሞ ውድነ የተረጎሙት አንድ መጽሐፍ አለ እዛ መጽሐፍ ላይ ያነበብኩት እኔ ነገርኳችሁ እስራኤላዊ ባለስልጣን እንዲፈርሱ ይጠብቃሉ ቤተ መቅደሱ ቤተ መቅደሱ ከፈረሰ በኋላ ታዳ ሰይጣን ፕሪፔር ያደረገው ዓለምን እንዲገዛ ያዘጋጀው የአመጽ ልጅ የጥፋት ልጅ የርኩሰት ልጅ የክፋት ልጅ የሚባል አለ ያንን ምልክት ደሞ ኢየሱስም ሰጥቶናል ታቃላችሁ ዳንኤል ምዕራፍ 10 ላይ በተቀደሰው ስፍራ እርኩሱ ሲቆም ጻፊው ያስተውል አንባቢው ያስተውል ብሎ ምልክት ሰጥቶናል እግዚአብሔር ምንድን ዳስተውል ነው የተፈለገው በተቀደሰው ቦታ እርኩሱ እኔ እግዚአብሔር ነኝ የሚለው ፍጡር ሆኖ እኔ አምላክ ነኝ የሚለው በቆመ ጊዜ ያን አንባቢው ይሄንን መልእክት የሚያነብሰው ይረዳ ብሏል ኢየሱስም ከሰጠን ምልክት አንዱ የእስራኤል መቋቋም የሶስተኛው ቤተ መቅደስ መሰራት ነው እንግዲህ በመንገድ ላይ ነው ያለን የመጨረሻ ዘመን ላይ ነው ያለን እንግዲህ ስለመምጣቱ ኢየሱስን ሲጠይቁት ካባት በቀር ልጅም ቢሆን አያቅም ብሏል አንዳንድ ሰዎች ይሄንን ጉዳይ ኢየሱስ አያቅም ማለት ነው የውቀት ውስንነት አለበት ማለት ነው ምናም ብለው እንደ መከራከሪያ ሐሳብ ያመጡታል በነገራችን ላይ ሂስቶሪካል ባክግራውንዱ ነው ኢየሱስን እንደዛ ያስባለው በእስራኤል ባል ወንዱ ሙሽራ ሙሽሪትን የሚወስድበትን ቀን የሚወስንለት አባት ነው ታቃላችሁ አባት ነው የሚወስንለት በዚህ ቀን ሄደ ተወስዳት አለ በዚህ ቀን ነው የምትወስዳት ብሎ ለሙሽራው የሙሽራው አባት ነው የሚወስንለት ስለዚህ ኢየሱስ ያወራበት ሂስቶሪካል ባክግራውንድ እንደ ምን እንደ እስራኤላውያን ባህል ነው ያወራው አባት አብ ነው ልጅ ወልድ ነው ሙሽሪት ቤተክርስቲያን ናት ስለዚህ ቤተክርስቲያንን የሚወስድበትን ቀን አባት ነው የሚወስነው ሲል ልጅ የውቀቱ ስንነት አለብኝ ይያለ ሳይሆን እንደ እስራኤል ባል ግን አባት ነው የሚወስነው ሳይሆን ይያለ ስለዚህ ኢየሱስ ክርስቶስ እንደ ሌባ የሚመጣበት ጊዜ ቅርብ ነው ወዳጆች ኢየሱስ ይመጣል ግን ይሄንን ነገር ስነግራችሁ ደስ ይለኛል የኢየሱስን መምጣት ሳስብ እጅግ ፊቴ በፈገግታ ይሙላል የሆነ ልቤን ጭፍግጋ ያደርጎ ሐዘን አይወረኝም የሆነ ፍርሃት አይሰማኝም ለምን ካላችሁ ኢየሱስ የሄደበትን ምክንያት ሲነግረን ዮሐንስ ወንጌል ምዕራፍ 14 ላይ ሲነግረን ልባችሁ አይታወካል ልባችሁ ምን አይበል አይታወክ በእኔ እመኑ አለ በአባቴም እመኑ አለ በአባቴ ዘንድ ብዙ መኖሪያ ቦታዎች አሉኝ መኖሪያ ላዘጋጅላችሁ እሄዳለሁ አለ ወላጅ እንደሌላቸው ልጆች አንተዋቹም ማለት ኢየሱስ ጌታ ነው ታቃለክ ወላጅ እንደሌለው ልጅ ስላልተወይ ነው የሄደው መኖሪያን ሊያዘጋጅልኝ የሄደው ምኖርበትን ስፍራ ፕሪፔር ሊያደርግልኝ ሊቀበለኝ የዘላለም እረፍት ሊሰጠኝ ነው የሄደልኝ እዚህ ኮንዶሚኒየም አልደረሰኝም መንግስቱ ጦኛል የምትል ቤት የለኝም የምትል መኖሪያ ስፍራ የለኝም የምትል ሰው ግን አንድ የዘላለም እረፍት አለ በምድር ላይ ብትኖር 60 ወይም 70 አመት ነው ከዛ ያለፈው ትርፉ ድካም ነው ብራዘር ምድር ላይ መኖሪያ ለመስራት ብዙ ሰዎች ላባቸውን ያንጠፈጥፋሉ ከብዙ ሰው ጋር ይባላሉ የሰውን ሀብትና ንብረትን ይዘርፋሉ የሰውን ይነጥቃሉ ነገር ግን የዘላለም እረፍት የምናገኝበት የዘላለም መኖሪያ በሰማይ እንዲዘጋጅልን ካስፈለገን እግዚአብሔር ልጅ ኢየሱስ መኖሪያ ላዘጋጅላችሁ ሄዳለሁ ብሎኛል ስለዚህ ኢየሱስ ሲመጣ ወደ አባቴ ሊወስደኝ ቤተሰብ አድርጎ ሊያቀላቅለኝ የበጉ ሰርግ ላይ ልታደም ነው እንጂ
ብራዘር የሚመጣው ሊያስጨንቀኝ እንዳልሆነ አቃለሁ ለምን ስትለኝ ልብሴን በበጉደ ማጠብያለሁ በንሳ ተመልሻለሁ ኢየሱስ ክርስቶስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምኛለሁ ብቻኛ የተሰቀለልኝ መድኃኒት እንደሆነ በልብ ያምኛለሁ በአፌ መስክሬአለሁ ስሜ በሕይወት መዝገብ ላይ ተጽፏል የእግዚአብሔር ልጅ መሆኔን መንፈሱ ከመንፈሴ ጋር ይመሰክርልኛል ስለዚህ ምን እላለሁ ማራናታ ጌታ ሆይ ቶሎ ና እላለሁ ለምን ሊወስደኝ ነው የሚመጣው እንጂ ሊወስድብኝ አይደለም የሚመጣው ተስፋዬ ነው የሚመጣው እንጂ የሚያስጨንቀኝ አካል አይደለም የሚመጣው ስለዚህ በመላእክት ታጅቦ እንደ ሌባ ይመጣል ይሄንን እንድታሰምሩበት እንፈልገው እንደ ሌባ የሚመጣው ግን በጨለማ ላሉት ሰዎች እንጂ በብርሃን ላሉት ሰዎች አይደለም ስለዚህ ዛሬም አንድ ጥያቄ ጠይቃቸዋለሁ ወገኖቼ በጨለማ ነው ወይስ በብርሃን ያላችሁ ምልክቱ ልንገራችሁና ልጨርስ በጨለማ ያላችሁ ሰዎች መምጣቱን ስትሰሙ ሽብር ይሰማቸዋል ውስጣችሁ ላይ ትታወቃላችሁ ትደነግጣላችሁ ባልመጣ ትላላችሁ በምን ዝግጅቴ ትላላችሁ ሳልጸልይ እንትን ተራራ ላይ ሳልወጣ እንትን ሸለቆ ላይ ሳልወርድ ይሄን ነገር ሳልፈጽም ምን ሳልል ብላችሁ ትጨነቃላችሁ የዳናችሁ የቀን ልጆች የሆናችሁ ግን ልክ የራእይ መጽሐፍ ጻፊ ሐዋርያው ቅዱስ ዮሐንስ መጽሐፉን እንደሚዘጋው አሜን ጌታ ሆይ ማራናታ ቶሎና ብሎ እንደሚጨርስ በመናፈቅና በመቃተት የኢየሱስ ክርስቶስን መምጣት ተናፍቃላችሁ አሪፍ ሐሳብ ያወራን ምንገኘው ሁላችሁ ስላንተ እግዚአብሔር የተመሰገነውን አንተ ላይ ስላደረው ቃል ያው እንደ መንፈስ ቅዱስ ሐሳብ ነው ሰዎች ያወራን ያለነው መጽሐፍ ቅዱስ ሐሳብ ነው ስለ ኢየሱስ ክርስቶስ መምጫ ነው በጴንጤ አማርኛ ቅዱሳን ኮፒ ሊንክ አርጉ በቲክቶክ አማርኛ ጋይዝ ሁላችሁም እዚህ ጋር ኮፒ ሊንክ እንድታረጉ ነው ኮፒ ሊንክ ማድረግ እንዳትረሱ ናቲ ቅዱሳን ለናቲ ስልክ እንድትገዙ ነው የምንፈልገው ለምንድን ነው የናቲ ስልክ ካሜራ ጥራቱ በጣም አሳሳቢ ደረጃ ላይ ደርሷል ለማንኛውም ስለ ኢየሱስ ክርስቶስ መምጣት ነው ክርስቲያኖች ለምን ይናፍቁታል ለምንድን ነው ኢየሱስን ካልመጣህ ብለን ቀን ማታ ማራናታ ምንለው ለምንድን ነው ይሄን ጌታ ምንናፍቀው የሚለው ላይ አቤል በጣም ቆንጆ ሐሳብ አንስቷል አማንም ቅዱስም ኤፍሬምም ደስ የሚሉ ሐሳቦችን አንስተዋል ሐሳቡም ፋይናሊ አቤል ሲጠቀለል ሩጫ ትራኩን የድላክ ሊልቀብቀኛል ሩጫዬን ፈጽም ያለው ተጋድሎዬንም ሃይማኖቴን ጠብቀ ያለው ነው ጳውሎስ የምንሮጥበት ሩጫ ጾም ይባላል ወይ የምንሮጥበት ሩጫ ትራክ ስግደት ይባላል ወይ የምንሮጥበት ሩጫ ትራክ አቋራጭ መንገድ ነው ወይ እኔ የበጎች በር ነኝ ያለው በር ተተን ነው ቤትኛው በር ለመግባት ነው እየሮጥን ያለ ነው በጉን ምናገኘው ቤትኛው በር ጋር ሄደን ነው የሚለው ነጥብ ላይ ነው በደንብ ያብራራው አቤል አሁን ደግሞ ወደ ናቲ እንመጣለን ናቲ ያው ጴንጤ ነው አማን ጴንጤ ነው ኤፍሬም ጴንጤ ነው ቅዱስ ጴንጤ ነው አቤል አቡና ጴንጤ ነው በእኛ አማርኛ ደግሞ መናፍቃን ናቸው እና ከነሱ ጋር ስለ ኢየሱስ እያወራን ነው ናቲ ቀጥል መንፈስ ቅዱስ ያግዝ ሚውት ነህ ሶይ ወድሞቼ በጣም ደስ ይለኛል ለምንድነው ደስ የሚለኝ ሐሴት ማደርገው የምናወራው ነገር የሚጠፋ ነገር አይደለም ሲዝናል አይደለም አንኛ የፖለቲካ ካድሬ አይደለም እና ዝም ብለን የምናወራለት ሲዝናል የሆነ መንግስት የለንም መንግስታችን የሰማይ መንግስት ነው የማይጠፋ ነው የማያረጅ ነው ለዚህ ነው ከወንድሞቼ ጋር ይሄንን ሳወራ ደስ ነው የሚለኝ በጣም ደስ ይያለኝ ሐሴት ያደረኩ ነው ስለዚህ ጉዳይ የማውራው እና ለማንኛውም ካሜራውን ተውትና መልክቱ ላይ ትኩረት አድርጎ አጭር መልክት ነው ማስተላልፈው መልክቱ ምንድነው ከተባለ አንድ ጊዜ አንድ ስብከት ሰብኬ ነበርና በሞት የሚገኙ 3 በረከቶች የሚል ስብከት ሰብኬ ነበርና በሞት የሚገኙ 3 በረከቶች እነሱ ነው ምነግራቹ ኢየሱስ ከመጣ ወይንም ከሞትን እናገኛቸው 3 በረከቶች ምንድናቸው ወይ ኢየሱስ ከመጣ በክብር ወይ ደሞኛ ከሞትን ለኛ የሚሆነው በረከት ምንድነው የሚለው ነው መናገር ይፈልኩት አንድ ጊዜ ዮሴፍ ለቀብር ሄጄ ኢትዮጵያ ያለው ማለት ነው ሄጄ ካረንትሊ ኢትዮጵያ አይደለም እና ያኔ ሄጄ አንድ ነገር አየሁ በጣም ነው ይገረመኝ ያየሁት ነገር በጣም ነው ሾክ ያደረገኝ ይሄ የቀብር ድንጋዮች ላይ የተጻፈ ጽሑፍ አነብ ነበር አይ ነበርና ስም ይያየው አንዱ የቀብር ድንጋይ ጋር ደረስኩና የቀብሩ ድንጋይ ጋራ የተጻፈው ነገር በጣም የሚያስደነግጥ ነው እኔ በህይወት ዘመኔ እንደዚህ አይነት ነገር ተጽፎ አይቻላቅ
እና ጥቅስ ነው የተጻፈው የተጻፈው ጥቅስ ምንም ሚል ነው እግዚአብሔር የሚፈራ ሰው እንዲባረካል ይላል I was shocked ማለት ሳየው እግዚአብሔርን የሚፈራ ሰው እንዲባረካል ይልና ከስር እገሌ ስማቸው ተጠቅሶ ከዚህ ዘመን እስከዚህ ዘመን እግዚአብሔርን ሲያገለግሉ ቆይተው በሰላም ወደ አባታቸው ቅፍ ተሰብስበዋል ወደ ጌታ ሄደዋል ይላልና ሾክ አረገኝና አሰብኩት በኢየሱስ ክርስቶስ ላመኑ ኢየሱስን ጌታቸው ላደረጉ ሞታቸው ራሱ ምንድነው በረከት እግዚአብሔርን የሚፈራ ሰው እንዲባረካል ኑሯቸው አይደለም ሞታቸው በረከት እና በጣም ልቤ ተነካ እስከዛሬ ቀን ድረስ አረሳውም ሁሌ ምን በያስባለሁ እኔ ስሞት ምንድነው የሚጻፈው በያስባለሁ ብዙ ጊዜ ያለው ሩጫዬን ጨረስኩ ምናምን ነው በነገራችን ላይ ሩጫዬን ጨረስኩ የሚሉ ሰዎች ልክ ናቸው የራሳቸው ሩጫ ስለሮጡ ጳውሎስ እኮ ሩጫዬን ጨረስኩ አይደለም ሩጫውን ከጌታ የተቀበልኩትን ሩጫ ጨረስኩ ነው የሚለው የሰጠኝን ሬስ ስለዚህ ወደ ኢየሱስ መጣ የኢየሱስን ሩጫ መሮጥ ይኖርባል እሱን ማገልገል እሱን መጥራት ለሱ መኖር እሱ ነው ዋናው ግብ ኤኒዌይ እዚ ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ 20 እና 21 ላይ እንዲህ ይላል ሶስት ስለሆኑ በረከቶች ይናገራል ኢየሱስ ከመጣ ምናገኛቸው ወይኛ ከሞትን ምናገኛቸው ሶስት በረከቶች ይናገራል አንደኛው እንደዚህ ይላል እዚ ጋር ሀገራችን በሰማይ ነው ይላል ሀገራችን በሰማይ ወደ ሀገራችን ምን እናደርጋለን ማለት ነው ኢየሱስ ከመጣ ወደ ሀገራችን እንገባለን አሁን ያለነው ሰው ሀገር ሰው ሀገር ታውቃላችሁ እኔ የሰው ሀገር ስላለው ይገባኛል የሰው ሀገር ማለት ምን ማለት እንደሆነ ይገባኛል ለመጀመሪያ ጊዜ የሄድኩ ጊዜ ከኢትዮጵያ የወጣው ጊዜ ጀርመን ሀገር ነበር የሄድኩት አሁን አሜሪካን ሀገር ነው ያለሁት ጀርመን ሀገር የሄድኩ ጊዜ የሄድኩበት ከተማ ትንሽዬ ከተማ ነው ሄርማንስበርግ ይባላል እና እዛ ከተማ ውስጥ የሚገርማችሁ ትምህርት ቤቴ የነበረበት ከተማ ውስጥ ምንም አይነት ጥቁር አልነበረም ኢትዮጵያዊ አልነበረም መጀመሪያ ሲሄድ ማለት ከሁለት ወራት ከሶስት ወራት በኋላ ነው የመጡት እና ከተማ ውስጥ ሁሉ ያለው ነጭ ነው ምንም ጥቁር የለም ኢትዮጵያዊ የለም ምን የለም እና እንዴት እንደሚረብሽ ልነግራችሁ አልችልም ምንም አይነት ኢትዮጵያዊ ማላይበት ጥቁር ማላይበት ትንሽ እንኳን አፍሪካዊ የማላይበት በአድነት ስሜት በጣም ነው የተሰማኝ በጣም ከዚህ ከትልቅ ቤተሰብ ነው ተለይቼ ሄድኩት እዛ ከተማ ስገባ በቃ ውስጤ ሁሉ ተረበሸ ግራ ገባኝ እማየው ነጭ ነው ሲሄድ እማየው ነጭ ነው እንግድነት በጣም እንግድነት ስሜት የኔ ያልሆነ ስሜት በጣም የሚረብሽ አይነት ስሜት ነበር የሚሰማኝ ሰዎቹ ደግሞ አገራችሁ እንዳልሆነ እንድታውቁ በደንብ ያደርጋሉ ጀርመናውያን እንደዚህ አይነት ባህሪ ያላቸው እና እንደዚህ አይነት ቦታ ነበር የነበርኩት እና አሁን ይሄ ቃል ይገባኛል ኢየሱስ ከመጣ ወደ አገራችን ነው መንገባ አገሩ ያልሆነ ሰው መዝናናት አይችልም በቃ ምቾት አይሰማውም አገሩን ይናፍቃል ሁሉ ጊዜ በአገሩ ናፍቆት ነው የሚሞላው እዚህ ምድር ላይ እኛ ምጻተኞች ነን እንግዶች ነን ስንሞት ወኢየሱስ ሲመጣ ወደ አገራችን ወደ አዲሱ ሰማይና ወደ አዲሱ ምድር ነው መንገባ ይሄ ተስፋ ነው ያለን ጽኑ ተስፋ አገሬ ገባለሁ የኔ የሆነ አገር ለዘላለም ምኖርበት ለጥቂት ጊዜ አይደለም ምኖርበት ለዘላለም ወደ ምኖርበት አገር እገባለሁ እግዚአብሔር ይመስገን ይሄ ምን አይነት ደስ የሚል ነገር ነው ይሄ እንደዚህ ጭንቀት ያለበት ስቃይ ያለበት መከራ ያለበት አገሬ አይደለም መቆያዬ ነው መጻተኛ ናችሁ ነው የሚለው እንግዶችና መጻተኞች ናችሁ ነው የሚለው እግዚአብሔር ቃል ከመጻተኝነት ወደ ነዋሪነት ዘላለማዊ ሆነ አብሮ መኖር ነው የምንሻገረው ኢየሱስ ሲመጣ ምድርን እንሰናበታለን አንድ ቀን ምድርን እንሰናበትና አዲስ ሰማይና አዲስ ምድር ውስጥ እንገባለን ይሄ አንደኛ ሁለተኛ ከዛ የሚመጣውን መድኃኒት እንጠብቃለን ይላል እዚህ ጋር እንደዚህ ይላል ደግሞ ከዚያ ደግሞ የሚመጣውን መድኃኒት እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን ሁለተኛው በረከት ከመድኃኒታችን ጋር ነው የምንገናኘው መድኃኒት የምን መድኃኒት በነገራችን ላይ መድኃኒት የምትወስደው እንዳልክ ለምንድን ነው? መድኃኒት የምትወስደው እኮ ላለመሞት አይደለም። ቀስ ብለህ ለመሞት ነው መድኃኒት የምትወስደው። ቶሎ እንዳትሞት ነው ማቆያ እንጂ የሞት መድኃኒት የለም። ምድር ላይ መድኃኒት ቀስ ብለህ እንድትሞት የሚያደርግ ነገር ነው። ጊዜ ነው የሚሰጠህ። መድኃኒት የምትወጣው ላለመሞት አይደለም። እንዲያስታትንሽ እንዲያቆይ ነው። እድሜ እንዲሰጥ እንዲጨምርል እንዲቀጥልል እንጂ የሞት መድኃኒት የለም። የሞት መድኃኒት ግን አንድ ብቻ ነው። ሞትን የሚያጠፋ መድኃኒት
አንድ ብቻ ከዛ የሚመጣ ምን አለ መዳኒት አለ ነው ሃሌሉያ ያ መዳኒት ምን አይነት መዳኒት ነው ከተባለ ለዘላለም የሚያኖር መዳኒት እሱን ትወጣዋለህ ለዘላለም ያኖራል ኢየሱስን የራስህ ታደርገዋለህ ጌታ ታደርገዋለህ የህይወት አለቃ ታደርገዋለህ ገዢ ታደርገዋለህ ለዘላለም ያኖራል እግዚአብሔር ይመስገን እዚህ ውስጥ ብዙ ሰዎች አሉ ስለ ኢየሱስ ሲነገራቸው ሚንቀባረሩ የሚመጻደቁ የሚመኩ በነጻ ስለሆነ መዳን በነጻ በነገራችን ላይ መከፈል ስለማንችል ነው ጌታ መዳንን በነጻ ያደርገልን በክፍያ ቢሆን የእግዚአብሔርን ነገር እንዴት አድርገህ ትከፍለዋለህ ሰው የእግዚአብሔርን ነገር መክፈል የሚችልበት ምን አቅም አለ ስለዚህ ጌታ ምን አረገው በነጻ በጸጋው ድናቸዋል ይላል እግዚአብሔር ቃል ጸጋው በእምነት አድኗቸዋል ይህም የእግዚአብሔር ስጦታ ነው ማንም እንዳይመካ ከስራ አይደለም እግዚአብሔር ሰርቶ የጨረሰው በመስቀል ላይ የተከፈለው ዋጋ የሰጠን የመዳን ምስጢር ነው ይህንን መዳን በነጻ ተቀበል ስትለው ይምቀባረራል ይሳደባል ይቆጣል የሆነ ነገር ከፍዬ ካልዳንኩ ይላል ለእግዚአብሔር ሊከፍልለት ይፈልጋል አሁንም ይሞክራል የሆነ ነገር ከፍሎ ሊድን ማለት ነው እግዚአብሔርን የሆነ ነገር ሰጥቶ ሊድን እንካ በንካ የሆነ ድነት ነው የሚፈልገው በስራ መዳን የለም መጽሐፍ ቅዱስ አያስተምርም ስላመንን ስለዳን ነው ምንሰራው ይህንን ነው መጽሐፍ ቅዱስ የሚያስተምረው ጽድቅን የምንኖረው ጻድቅ ተደርገን ስለተጠራን እንጂ በፍጹም ለመጽደቅ ብለን የምንሰራው ምንም ነገር የለም መጽሐፍ ቅዱስ ይህንን አያስተምርም ስለዚህ ሁለተኛው ከዛ የሚመጣውን መድኃኒት እርሱን ኢየሱስ ክርስቶስ እንጠባበቃለን መድኃኒቱ ሲመጣ ምን ያደርገናል ያ መድኃኒት ኃጢአትን ይገላል በሽታችን ዋናው በሽታችን ኃጢአት ነው የሰው ሁሉ በሽታ ኃጢአት ነው ባይዘወይ ሌላ አይደለም በሽታችን የበሽታችን ሁሉ ምንጭ ዋናው ሆሩ ስጋዊ በሽታንም ያመጣው ኃጢአት ነው ሁሉን ነገር ያመጣው ኃጢአት ነው እሱ ለአንዴና ለመጨረሻ ጊዜ የሚሽርበትን መድኃኒት ያገኛል ኢየሱስ ሲመጣ የመጨረሻው እንደዚህ ይላል ክቡር ስጋውን እንዲመስል የተዋረደ ስጋችንን ምን ያደርገዋል ይላል ይለውጠዋል ይሄ ስጋችን የሱን ክቡር ስጋ እንዲመስል የሚሞተው የማይሞት ሆኖ የሚደክመው የማይደክም ሆኖ የሚራበው የማይራብ ሆኖ ምን ይሆናል ይለወጣል የሱን ክቡር ስጋ ይመስል ዘንድ የተዋረደ ስጋችንን ይሄ ስጋችን ተስፋል ايه ስጋችን ተስፋ አለው ይለወጣል የማያመው ይሆናል የማይታመም ይሆናል የማይደክም ይሆናል የማይዝል ይሆናል ጸንቶ ሚኖር ይሆናል ለዘላለም የሚኖር ይሄ ተስፋ አለ ማንን ሊመስል የኢየሱስን ስጋ የተለወጠውን የክብሩን ስጋ ይመስል ዘንድ ይሄ የተዋረደው ስጋችንን ይለውጣል ኢየሱስ ሲመጣ አንዱ ምናገኘው በረከት የማይራብ የማይደክም የማይዝል ሻይን የሚያደርግ ይሄ ስጋ ሆኖ ይለወጣል በክብር ይለወጣል ጌታ ይለውጣዋል ለዘላለም የሚኖር አድርጎ ይለውጣዋል ለዘላለም የሚጸና አድርጎ ይለውጣዋል ይሄ በረከት ነው ያለ ኢየሱስ ና ምንለው ለዚህ ነው ለምንድን ነው ና ምንለው አገራችን ለመግባት አንደኛ ሁለተኛ ከዛም ይመጣው መዳኒት ዘላለም የሚያድነን መዳኒት የራሳችን ለማድረግ ነው ሶስተኛ ምንድነው ይላል ክቡር ስጋውን እንዲመስል ይሄ የተዋረደ ስጋችንን የሚሞተው ስጋችንን እንዲለውጥ ይለወጣል ይለወጣል ወገኖቼ ይሄ ተስፋ አለን ያው እንግዲህ እዚህ ጋር there is no ክርክር የምንም ጭቅጭቅም ክርክር ማለም ያወራና ያለ ነው ስለ ኢየሱስ ክርስቶስ ነው ስለ ቤዛችን ስለ መድኃኒታችን ስለ ተስፋችን እና ስለሚያድነን ከሁሉ በላይ ስለሆነው በርግጥ በስጋ ሲገለጥ ባነሰ ቦታ ባነሰ ክብር ሰዎች ሊቀበሉት በማይችሉት አይነት ሲቹዌሽን ስለተገለጠው ነገር ግን ደግሞ ዳግም ስለሚመጣውና ክርስቲያኖችን ስለሚወስደው በስሙ ለሚያምኑት ሁሉ ረፍት ይሆንዝ ይሆናል ተብሎ እንደተጻፈ ለረፍታችንና የረፍት ምንጫችን ስለሆነው ክርስቶስ ነው ያወራን ያለነው ቅዱስ አለ ኤፍሬም አለ አማን አለ አቤል አለ ናቲ አለ እነዚህ ሁሉ እንግዲህ ደስ የሚል የቃሉን ጸጋና በረከት ነው ያካፈሉን በጧት እግዚአብሔር መስማት እንደዚህ ደስ ይላል ከምንም በላይ ክርስቲያኖች ወይንም ክርስቶሳውያን የሆኑ ሰዎች ሁሉ ይሄንን ጌታ የመጥራት እና የማምለክና የመናፈቅ ከምንም በላይ ደግሞ ምንናፍቀው ይመጣል ብለን ካልመጣን ብለን ምንናፍቀው ከዛ የተሻለ ሀገር ስለሚጠብቀን የተሻለ ተስፋ ስለሚጠብቀን
يتشعل كفتا سلمي تبكنا يتشعل نقر ندال سلمنا منا وهنن ممتعتنا يزين كريستوس ممتعتنا ممنجعون يمن نافقه سلزي هنن ممتعت سننافق دمو يتنياو يهود قزولاي هونن من نافقه يتنياو يروج أتراك لينن يتنياو لينو سرقو لين من نقنيو من ايت لبس لبسنو عمان ندالو يسرقو سرقو لين سنتاد من قدي تري سندهيد لبس عالي يا لبس دمو كريستوس يبالال سلزي بسرقو لين بمشروع سرقلي لما تهدم لبسنا من ندو لبس يراسات لبس عارلم يراسات لبس من نلو يراسات سرع عارلم يراسات صوب عارلم يراسات صلوت عارلم يراسات سجدت سايحون انديو كريستوس بس اقاو دينا اتشوالنا كدم ناتي محالي سياورا بتعامي تمتشن نمارن يامدنو لقزابير لما كفل ودزا بدراتو لما كفل انديو بنتاين ستان النقر بكفية لما اغنية صومي ميبال كفية ايزن سجدت ميبال كفية ايزن ይሄ ዝክር የሚባል ክፍያ ይዘን ይሆነ የሚባል ክፍያ ይዘን በቃ ይሄን ላርግልኝ ይሄን ስላርክልኝ እንካ ጸሎቴ ይሄን ስላርክልኝ እንካ ስግደቴን አይነት ነገር ከእግዚአብሔር ጋር የስልስት ተቀበለኝ አይነት ጫወታና የእንካ አምጣ እንቺ እንካ አይነት ነገር ከክርስቶስ ጋር ይሰራም እንዲው በነጻው እንዲው በጸጋው ስለሰጠን የመዳን እድልና ስለሰጠን የመዳን ዳግም ሁለተኛ ቻንስ ተጠቅመን እግዚአብሔር ልጆች ለመባል ከዚህ ሰዓት ጀምሮ ሰዎች በልጁ በክርስቶስ ኢየሱስ ካመኑ ይድናሉ ማለት ነው። ስለዚህ አንድ ሰው ኢየሱስ ክርስቶስን አንተ የህይወቴ አዳኝ ነህ በዛ ነህ የዛሬ 2017-16 ዓመት ለኔ በጎልጎታ ቀራኒዮ ላይ ደም አፍስሰህልኛል አንተ ሕያው ነህ አንተ ጌታ ነህ አንተ መድኃኒት ነህ አንተ ንጉስ ነህ አንተ ከሞት ማመልጥበት መንገዴ ነህ አንተ ብርሃኔ ነህ አንተ የሩጫ ትራኬ ነህ አንተ ናምኜ ወደ እግዚአብሔር ገባለሁ አንተ የበጎች በር ነህ ብሎ የሚያምን ሁሉ እግዚአብሔር ልጅ ለመባል አሁን ዛሬ ሳይሆን አሁን አሁን ዛሬ አመት ሳይሆን አሁን ዝጩ ሰው በልጁ በኢየሱስ ክርስቶስ ካመነ የዘላለም ህይወት አለው ስለዚህ ይሄን ህይወት ደሙ ያገኙ ሰዎች ቅድም አቤል ሲያወራ እንዳለው በብርሃን ያሉ ሰዎች ክርስቶስን መምጣት ይናፍቃሉ ለምን በብርሃን ስለሚመጣ የብርሃን ልጆች ስለሆነም ወደ ብርሃን ስለሚወስደን ያ የምንሄድበት ቦታ ደግሞ አሁን ከመናየው ዓለም አሁን ከመናየው ደስታ አሁን ከመናየው ፈሽታ የተሻለ በእጥፍ እጅጉን ያማረ ስለሆነ እንዳለውም ናቲ سنሰግድ سنንበረከክ በበጉዙፋን ጋር እንደገና ደግሞ ልንዘምርለት ነው ያለው እግዚአብሔር ባዘጋጀን በጉረኛችን ስለሆነ እዛ ደግሞ ልንዘምር ነው ያለው ለማመስገን ነው ያለነውና ያ ዓለም የተለየ ዓለም ነው ስለዚህ በክርስቶስ መምጫ ላይ ቆንጆ ውይይት አድርገናል ሌላ አንድ ርዕስ እናወራና ሁሉንም በተራ በተራ እናሶራና እንግዲህ የዛሬውን ውሏችን እንቋጫለን ማለት ነው አንድ ደግሞ እንዲወራ መፈልገው ነገር ነጥብ ምንድነው ብዙ ጊዜ ምንድነው በልጁ በኢየሱስ ክርስቶስ አሁን ለምሳሌ ፕሮቴስታንቶች በየመንገዱ ይሰብካሉ ኢየሱስን ኢየሱስ ጌታ ነው ይላሉ እንደዚህ ይላሉ እንደዚህ ይደረጋል በየቦታው በቃ ሰዎች ወደ ክርስቶስ እንዲመጡ ብዙ ነገር ያደርጋሉና ለምንድነው እስራኤል የላችሁም እንዴ የሚሉ ሰዎች አሉ እናንተን የሚሉ ሰዎች አሉ ምንድነው ለምንድነው ስለ ኢየሱስ ከጧት ከማታ መታወሩት ምንድነው ይሄን ያህል አይነት ነገር የሚሉ ሰዎች አሉ አቤ ለምንድነው ኢየሱስ የሚለው ምንድነው አገነስ ኢየሱስ የሆኑ ሰዎችን ደግሞ በዛው ልክ የምትቃወሙት ለምንድነው ኢየሱስን ሸፍነው ሌሎችን እንዲገኑ የሚያደርጉ ሰዎች ጋር ግብግብ መጥፈጥ ለምንድነው ምንድነው ከጧት እስከ ማታ ከሰኞ እስከ አርብ ካፋቹ የሰማይ ጠፋው ለምንድነው ኢየሱስ የምትሉት የሚሉ ሰዎች አሉና በርግጥም ስራ ፈተን ነው በርግጥም አጀንዳ ስላጣን ነው በርግጥም አቤል ሜድበት አጥቶ ነው በርግጥም ቢሮ መግቢያ ሰዓት ስላጣን ነው በርግጥስ ደግሞ ይሄንን ስም ደጋግሞ የሚጠራው ባገኘው አጋጣሚ ኢየሱስ የሚለውና ኢየሱስ ላይ የተነሱ ሰዎችንም ደግሞ የመኮርኮም ባህሪ አለውና የዮሐንስ አይነስበት ነው ዮሐንስ በባህሪው ሲሰብክ አግሬሲቭ ነውና የፉኝት ልጆች አይነት ነገር አለውና ምንድነው አቤል ምን አግኝተ ነው በቤርክ በመጣ ቁጥር ኢየሱስ ምትለው ምንድነው ስለዚህ ስም ከሁሉ ሄደክ ምትላተ ነው ስለዚህ ስም ስትሰደብ ምንም አይመስል ስለዚህ ስም ውሻ ሲያርጉ አንዴ ሌባ ሲሉ አንዴ የበላበት ነው ጨት ሰባሪ ሲሉ አንዴ ደግሞ ካዲ ሲሉ አንዴ አስመሳይ ሲሉ አንዴ አጭበርባሪ ሲሉ አንዴ ምን ሲሉ ግን ይሄን ስም መጥራት አላቆምኩም ምንድነው ምን የተለየ እንትን ኖሮት ነው ቢልህ አንድ ሰው ምንድነው መልስ አመሰግናለሁ እንደ መንፈስ ቅዱስ ሐሳብ እንድታወራ እግዚአብሔር ያግዝ አንድ የእግዚአብሔር ቃል ሐሳብ አለ እሱን ተናገሬ ልጀምር መጽሐፍ ሲናገር ዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን
መጨረሻ ለኛ ተናገረን ይላል። እግዚአብሔር ራሱ መናገሬ ብሎ የሚናገርበት እግዚአብሔር የመጨረሻ መደምደሚያ አራት ነጥቡ ኢየሱስ ክርስቶስ ነው። በዮርዳኖስ ወንዞች ወንዝ ላይ መጥምቅ ዮሐንስ ኢየሱስን ሊያጠምቀው ሲል ሰማያት ተከፈቱ። መንፈስ ቅዱስ በርግብ አምሳል በላዩ ላይ ሲወርድ ተመለከተ። ለመጥምቅ ዮሐንስ በገባው መልኩ ግን አንድ ድምጽ ከሰማይ መጣ። የምወደው ልጅ እርሱ ነውና በርሱ ደስ የሚለኝ የምወደው ልጅ እርሱ ነው የሚል ድምጽ መጣ። እና እግዚአብሔር አብ ከላይ የምወደው ብሎ የተናገረበት የመጨረሻ ዘመን የአራት ነጥብ መደምደሚያው ዓለማትን ሁሉ የፈጠረበት ሁሉን ካለመኖር ወደ መኖር ያመጣ ሁሉን በስልጣኑ ቃል ደግፎ የሚያኖር ከዘላለም የነበረ ለመኖሩ መጀመሪያ የሌለው አምላክ ነው። እግዚአብሔር የመጨረሻ ፍቅሩን አንጠፍጥፌ ልግለጽላችሁ ሲል አንድ ወንድ በአንድ ሴት ፍቅር ሲያዝ ፍቅሩን ነግሯት አልገባ ሲለው ልበድልሽ ወይ ለሞትልሽ ወይ የሆነ ነገር ልሆንልሽ ወይ ብሎ በቃላት ሊያስረዳት ያልቻለውን ፍቅር በመጨነቅ ወደ እብደት ደረጃ ሊያደርሰው እንዳለ በቃል እንደሚናገር እግዚአብሔር መጨረሻ ላይ መውደዴን በመላሳይ ብሎ ሲገልጥ የገለጠው በልጁ በኢየሱስ ክርስቶስ በኩል የመጨረሻ ፍቅሩ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አንድ ልጁን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ይላል። እግዚአብሔር የለኝም ማለት ከዚህ በላይ መውደጃ የለኝም። አንድ ልጅን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለኝም። እኛን ሲጠይቀን ሁለት ያለው አንድ ልስጥ ብሎ ነው የጠየቀን። ሁለት ልብስ ቢኖር አንድ ስጥ፣ ሁለት ጫማ ቢኖር አንድ ስጥ፣ ሁለት ያለን አካፍል ብሎ ነው እግዚአብሔር ለኛ ትእዛዝ የሰጠን። ለራሱ ግን እግዚአብሔር አንድ ብቻ ኖሮት አንዱን ሰጠ። አራት ልጆች ያላት እናት ለሀገር ለዘመቻ ልጇን ስትሰጥና አንዱን አንስታ ስትሰጥና ከዚህ በኋላ መውለድ አትችይም ይሄ ብቻ ነው ልጅሽ የተባለች አንድ ለእናቱ አንድ ለአባቱ የሆነ አንድ ልጅ ያላት እናት ለሀገር ልጇን ስትሰጥ የሁለቱ ደም መጠን ባይለያይም ቅሉ ግን ለአንድነት ክብር አለ። ለአንድነት የበለጠ ፍቅር አለ። ለአንድ መሆን እግዚአብሔር አንድያ ልጅ ነው ያለው። ብቸኛ ልጅ ነው ያለው። ሁሉን ወራሽ የሆነ ብቸኛ ልጅ ክርስቶስ ነው ያለው። የመጨረሻ ፍቅሩን የሰጠበት ልጁ ክርስቶስ ኢየሱስ ነው። ለፍርድ በተዘጋጁ በፈሪሳዊው ቤት እዚህ ልካል ኢየሱስ አንዲት ሴት ገባች፣ እየሮጠች ተንደርድራ ገባች። ያቺ ሴት በከተማ ሁሉ የምትታወቅ በአመንዝራነት የምትታወቅ ሴት ናት። የገባችበት ቤት ፈሪሳዊ ያለበት ቤት ነው። ፈሪሳውያን እንግዲህ ለእግዚአብሔር ካላቸው ቀናኢነት ኃጢአተኛ እጅግ የሚጸየፉ ተደብቀው ኃጢአት የማያደርጉ በአደባባይ ግን ቅዱስ ቅዱስ የሚጫወቱ ኃጢአተኞች ናቸው። ኢየሱስ እንደውም ሲገልጣቸው እናንተ በኖራ የተለሰናችሁ መቃብሮች ናችሁ ይላል። መቃብር በኖራም ተለሰነ፣ በድንጋይም ተደረገ፣ በአፈርም ተደረገ። ውስጡ ያለው ወርቅ አይደለም፣ ሬሳ ነው። ሬሳ ደግሞ የሚሸጥ ነው። እናንተ በኖራ የተለሰናችሁ መቃብሮች ናችሁ አለ። ህይወት የለውም ውስጥ ማንነታችሁ፣ ግን ውጫችሁ የሚያንጸባርቅ ውጫችሁ የሚያብረቀርቅ ነው አላቸው። ይሄ የኔ ጌታ ኢየሱስ ያቺ በሰፈሩ ሁሉ እንደ ኃጢአተኛ የምትታይ ሰዎችን ቀና ብላ ለማየት ጊዜ የሌላትን ሴት መታ እግሩ ስር ስትወድቅ ማን ምን እንደሚለው የልቡን እያወቀ ጸጥ አላት። እሷ ታለቅሳለች፣ ጸጥ አላት። ያ ስምዖን የሚባል ሰውዬ ምን አለ? ይህ ሰው በእውነት ነቢይ ቢሆን፣ ይህ ሰው በሆን መሲህ ቢሆን ለምን ይቺን ሴት አላወቃትም? ይቺን ሴት ማወቅ ነበረበት አለ። ኢየሱስ ቀና ብሎ እንደዚህ አለ። ስምዖኑ አንድ ጥያቄ ልጠይቅ አለው። 50 እና 100 የተበደሩ ሰዎች ነበሩ እና አበዳሪው የሁለቱንም ዕዳ መክፈል ስላልቻሉ ተውላቸው። የትኛው ነው የበለጠ የሚወደው አበዳሪውን ሲል ብዙ የተተወለት ነው አለ። ከዛ እንደዚያ ላይ ኢየሱስ መለሳል። ይቺ ሴት ብዙ ኃጢአቷ እንደተተወላት ብዙ ፍቅሯ ያሳያል አለ። አሃ ብዙ ማውራታችን ለካ ብዙ ኃጢአት የተተወልን መሆናችን ማሳያ ነው። ብዙ ማልቀሳችን ለካ ብዙ አደባባይ ላይ መጮኋችን ለካ ከኢየሱስ ሌላ ቤታችን ውስጥ መከበር የለበትም። ዘይት ሻጭ መኖር የለበትም። በነፃ የሰጠንን ደሙን በዋጋ ገንዘብ ሊያስከፍሉን አይገባም። የሐሰት ትንቢት በስሙ ሊነግሩን አይገባም ብለን ቀን ከሌት የክብር ሳይሆን የስድብ ማዓት የስድብ ዶፍ እየወረደብን ስንናገር
ፍቅሩ ስለበዛለ ነው ያቺ ሴት እግሩ ላይ የወደቀችበት ያለቀሰችበት መጠለካ ለስምዖን ሲታይ ኢየሱስ ኃጢያቷን የማያቀላት ነብይ ያለ መሆኑ ማረጋገጫናት ለስምዖን ያቺ ሴት ብዙ ሰዓት መቀመጧ ለኢየሱስ ግን ፍቅሯ ብዙ ኃጢያቷ የተተወላት መሆኑ ማሳያ ነው በቆየች መጠን የማራት ነበር ባለቀሰች መጠን ፍቅሯ የገባው ነበር ፍቅሯን እየተረዳው ነበር ፍቅሯን ኢንጆይ ያደረገው ነበር አንተ እንደተከበረ አንድ አይሁዳዊ እንግዳ ስመጣ ለግሬ ኡሃላ ቀረብክልኝ እሷ ግን ከገባው ጀምሮ በእንባ አራሰችኝ በጸጉሯ አበሰችኝ ልጄ ሆይ አጥያትሽ ይቅር ተብሏል አላት እንደዚህ አላት የሰበረችው ሽቶ ለይሁዳ እንደዚህ ነበር የሰበረችው ሽቶ ለድሃ ይሰጥም በሚል ከዚህ የብር ፍቅሩን የደበቀበት ማሳበቢያው ነበረች ለይሁዳ ሰበቡ ነበረች ለይሁዳ ይሄ ለድሃ ይሰጥም ብሎ እሱ ልክ ኢንጆ የመስራት ልብ እንዳለው ለአንዳንዶች ኢየሱስ ኢንተረስታቸው ነው ታቃልካ ችግራቸውን ደብቀው ክፋታቸው አመጻቸውን ደብቀው የራሳቸውን ቢዝነስ የሚያካሂዱበት ነው ኢየሱስ ኢየሱስ ግን ያቃል ቀና ብሎ እንደዚህ አላት ደዎች ሁልጊዜ ከእናንተ ጋር ይኖራሉ አለ እኔ ግን አሁን ነው ከእናንተ ጋር ያለሁት ምክንያቱም ከሞት ከተነሳ በኋላ ኢየሱስ በአባቱ ቀኝ እንደሚቀመጥ በመላእክት ታጅቦ እንደሚመጣ ያቃል ይቺ ሴት አለ ኢየሱስ ሲናገር እንደዚህ አለ ለሞት ያደረገችው አለ ያፈሰሰችው ሽቶ ለሞት ያደረገችው አይሁዳውያን በሶስተኛው ቀን ሽቶ የመቀባት ልማድ አላቸው የሞተውን አስክሬን እነዚህ ሴቶች ትዝ ሚልኮና ኢየሱስ ከሞተ በኋላ ሽቶ ሊቀቡት ሲሄዱ እንደማያገኙት ያቃል ምክንያቱም እሱ ሞትን ያስተናግዳል እንጂ እንደሌሎቹ ሟቾች በሞት ተረቶ የሚቀር ሟች አይደለም ኢየሱስ ሞትን ድል አድርጎ የሞትን ጣር ሰብሮ እንደሚነሳ ያቃል ስለዚህ አንቺ ሴት አልሽ ለሞት ያደረግሽው አላት ኢየሱስ ጌታ ነው ሰፈር ውስጥ ሁሉ ይቺን ሴት የሚያቋት በኃጢያቷ ነው ስምዖን የሚያቋት በኃጢያቷ ነው ይሁዳ የሚያቋት በኃጢያቷ ነው መንደሩ የሚያቋት በኃጢያቷ ነው ኢየሱስ ግን እንደዚህ ብሎ ታሪኳን ቀየረው እንደዚህ አላት ይህ ወንጌል በተነገረበት ሁሉ ስላንቺ ይነገራል ኢየሱስ ጌታ ነው ለምን ፍቅሯ ውስጥ ወንጌልን የተጣበቀ ማንነት አላት ኢየሱስ ይወራ አንቺ ትወሪያለሽ አላት ለምን አንቺ ኢየሱስ እግር ስር ያሳየሽው ፍቅር ለወንጌል ሌሎቹ መስጠት ያለባቸውን ምላሽ ያሳያል ኢየሱስ እግር ስር ነው መድኃኒታችን ኢየሱስ እግር ስር ነው ሸክማችን የሚጣለው ኢየሱስ እግር ስር ነው እንባችን የሚደርቀው ኢየሱስ እግር ስር ነው ሰፈር የሚያማን ሐሜት የሚቀየረው ሌላ ታሪክ ኖሮን አይደለም የምንቀባጠረው በማንነታችን ፕሮፋይላችን ይታይ ቢባል ሁላችን ያው ነን ኃጢያተኞች ነን ለዚህ ነው መጽሐፍ ሲናገር ሞታን ሳለን ከክርስቶስ ጋር ህይወትን ሰጠን ይላል ብቻኛ አፍቃሪ የኔ ጌታ ኢየሱስ ይባላል ምን አይነት አፍቃሪ ነው ስትሉ ሬሳ የተሰበሰበበት ቦታ ላይ ሄዶ ህይወት ልስጣችሁ ወዳቸዋለሁ ያለ ከሬሳ ጋር ፍቅር ያዘው ከሟቾች ጋር ፍቅር ያዘው እግዚአብሔር ዓለም ላይ ያለ ክርስቶስ ተቆርጠን ሬሳዎች ነን ኢየሱስ ነው በሞተ ማንነታችን ላይ ህይወት የሚሆን ነገር የሚሰጠን መንፈስ ቅዱስ ነው ህይወት የሚሆን ነገር የሚሰጠን ይቺን ሴት ታሪኳን ቀየረ ኢየሱስ ጌታ ነው የተነሳ ጊዜ ታዲያ 3 ዓመት ተኩል እሱ ግር ስር ቁጭ ብለው ለተማሩት ለነዛ አይደለም የተገለጠላቸው ለሐዋርያቱ አይደለም የተገለጠላቸው መጀመሪያ ጊዜ እቺ አፍቃሪ ሴት ኢየሱስን ትፈልገው ነበር አይደለም ተንበርክኮ አይደለም የስምዖን ቤት አግኝታው ለሷ ኢየሱስ ጌትነቱ በህይወት ኖር አልኖር አይደለም ለውጡ ለሷ ኢየሱስ ጋር ያላት ፍቅር የዘላለም ፍቅር እንደሆነ ታል ሞቷል ሄዳ ተጠይቃለች የጌታዬን አስክሬን ፈልግ የሆነ ተላለች አሁን እንኳን ሞቶ እንኳን ተሸንፎ እንኳን ራቁቱን መለመላውን ሰዎች አዋርደውት ወታደሮች ተፍተውበት ራሱ ላይ እሾክ አድርገውበት ተፍተውበት አዋርደውት ሲያበቁ ይቺ ሴት የተዋረደው መስቀል ላይ የተጨነቀውን ኢየሱስን አይታ ስታበቃ ሞቶ እንኳን ጌታዬ ብላ ነው የምትጠራው አይዲያ አልቀየረችም ሴትዮ የሞተ እኮ ነው እሱ ሲሏት ኖ ጌታዬ ነው ቢሞትም ለምን ለእኔ ነው የሞተው ለምን እያለ ታሪኳን የቀየረ እሱ ስለሆነ ታዲያ ለመጀመሪያ ጊዜ የታያት ሴት እሷ ናት እሷ ማለት እኛ ነን ወዳጆቼ ኃጢአታችን ሰፈር ውስጥ አላስቀምጥ ብሎን እግሩ ስር ሄደን ኃጢአታችንን የጣልን እሷ ማለት እኛ ነን ወዳጆቼ ሌሎቹ በሌላ መንገድ ሲጠረጥሩን እሱ ግን ቀና አድርጎ የፍቅሩን ጥልቀትና ጥግ ያሳየ
ማንነታችንን የቀየረልን ማንም በጣም ቅዱስ የሆኑ ሰዎች አሉ። በነገራችን ላይ ካራክተር የሚበልጡን ሰዎች አሉ። በመጽሐፍ ቅዱስ ጥናት የሚበልጡን ሰዎች አሉ። እግዚአብሔርን ቃል በመሸምደድ ዕብራውያኑ የዕብራውያኑን መጽሐፍ በትል የግሪኩን በትል የአርማይኩን በትል በጣም ጥቅ የደረሱ ሰዎች አሉ። ምናምንቴ የሆነውን አይን ውስጥ የማንገባው ወራዳ የሆነውን ጠጅ ሰፈር በብርሌ ተደብቀን የነበርነውን ባንኩን ይስር የነበርነውን ለራሳችን ህይወት ግምት ያልነበረንን ሰዎች ቤታችን ድረስ መጣና ሰላም ለእናንተ ይሁን ብሎ ታሪካችንን ቀየረው። አሜን። በጣም ደስ ይላል። ተባረክ አቤል። ጸጋውን ያብዛል። አትጉደል። ብዙ በጣም ደስ የሚል ሀሳብ ነው ያነሳው። የምር ነው እንትን ያልኩትና ይህን እንደዚህ አይነት መገለጥ እንደዚህ አይነት መባረክ ሰዎች በመንፈስ ቅዱስ ካልታገዙ በስተቀር ይህን ከራሳቸው ከስጋቸውና ደምና ስጋ አልገለጠልህም አቤል። ይህንስ ደምና ስጋ ስላልገለጠልህ አመስግን መንፈስ ቅዱስ። ምክንያቱም ይሄ መጽሐፍ ቅዱስ በማንበብ ቴዎሎጂ በመማር የሚገኝ አይደለም፣ በመንፈስ ቅዱስ ድጋፍና እርዳታ የሚገኝ ሀቅ ነው እና ይህንን ሀቅ እንደመሰከርክ እሱም ዳግም ሲገለጥ በአባቱ ፊት ከሕያዋን ምድር አይነጥልህ እዛው ያድርግና ስሙን የምትመሰክርበት ለታረደው በግ ምስጋና የምትሰጥበት የምትጸዋበት ቅዱስ እያልክ ከመላእክቱ ጋር ከ24ቱ ካህናት ሽማግሌዎቹ ጋር የምታመሰግንበትን እድል ጌታ መንፈስ ቅዱስ በልጁ በኢየሱስ በኩል ያድልህ ያግኝህ። አማን ሻሎም ገብቷል። ለአማንም ተመሳሳይ ጥያቄ ነው የምጠይቀው። ምንድን ነው አንተ ጠዋት ማታ ኢየሱስ ኢየሱስ የምትለው? ስራ የለም እንደ አንተ ምናምን የሚሉ ሰዎች አሉና ምንድን ነው አንተ ምን የተለየ ነገር አግኝተ ነው? ምንድን ነው በህዝብና በአህዛብ መካከል በሄድክበት አጋጣሚ ሁሉ ስለ ስሙ ቀና የሆነ ትሟገታለህ? እንደገና ደግሞ ይህ ስም ትጠራዋለህ ዝም ብለህ? አንዴ ሌባ ሲሉ አይደብርም? አንተ ከሃዲ ሲሉ አይደብርም? ለጊፍት ነው ኢየሱስን መጠራው ሲሉ ምንም አይመስልም። እና በእነዚህ ሁሉ ጫናዎች ውስጥ በእነዚህ ሁሉ ስድቦች ውስጥ እና መገፋት ውስጥ እኔ እንደውም እኛ ቤት ይመስለኝ ነበር፣ ለካ እናንተ ቤትም የባሰ አደገኛ የግፊት መንፈስ መጥቷል። በእንተ ቤትም ከየት እንደመጣ አላውቅም። እኛ ቤት ያየሁት መንፈስ እናንተ ጋር መጥቷል። እና እኛ ጋር እንኳን ኢየሱስ ካልክ ከሃዲ መናፍቅ የሚል ታርጋ እየተለጠፈ ነው የምትገፋው። እናንተ ጋር ደግሞ አሁን በአዲስ መልኩ እኔ ኢየሱስ የሚል ጴንጤ የሚገፋ ደግሞ መጥቷል። እና ምንድን ነው ጠዋት ማታ ይህንን ስም ጠራው? ምንድን ነው ምን የተለየ ነገር አግኝተ ነው? ይከፈላል? ምንድን ነው ማለት እንደሚባለውም አካውንት ላይ የሚገባ ብር አለ ኢየሱስ ኢየሱስ ስላልክ? እንደሚባለውም አንተ አጭበርባሪ ነህ? እንደሚባለውም ኢየሱስ ኢየሱስ የምትለው ፎሎወር ፍለጋ ነው? አድናቂ ፍለጋ ነው? እና ምን የተለየ ነገር አግኝተ ነው ከአፍ የማይጠፋው ስም? አያይዘህ እንድትመልስልህ መንፈስ ቅዱስ አንደበት ይቆጣጠር። አሜን። እንደው ከመጨረሻው ጥያቄ ልጀምርና ወደ መጽሐፍ ቅዱስ ሀሳብ እገባለሁ። እና ፎሎወር ፍለጋ እኮ በጣም የኢትዮጵያ ኮንዲሽን ይመቻል። ብሔርተኛ መሆን በቂ ነው። እየሰደብክ ትውላለህ፣ 11 አንበሳ ይጮላል፣ እየሰደብክ ምናምናም ይዋላል። ቀላል ነው። ፎሎወር ፍለጋ መሰዳደብ ነው፣ መንጓጠጥ ነው ምናምን፣ ቀላል ነው እንደዛ። ስለ ስሜ ተጠላችሁ ትሆናላችሁ የሚልን ጌታ መከተል ግን ለፎሎወር ፍለጋ አይመችም፣ አይመችም። ክርስቶስን ልትከተል ስትፈርም በእንትን በሰነድ ፎርም አድርጋችሁ አስቡ። ስትፈርም ስለ አንተ ልሰደብ፣ መከራን ልቀበል፣ ልጠላ፣ በአሕዛብ ልጎተት ደን ምድር የማይገባኝ ሁኜ በየጫካው በየዱር ገደሉ በስደት ማለት ነው እንዲሄድ። አሁን ቃል እገባለሁ ብለህ ነው የምትመጣው ወንድሜ። የወርቅ ምንጣፍ ላይ አይደለም የምትመጣው፣ ወደ ክርስቶስ መንግስት ስትመጣ የእግዚአብሔርን መንግስት በጭንቅ ልንገባ ዘንድ ይገባናልና ይላል ዕብራውያን ጻፊ። ፈለጉን ትቶልን ሄደዋል። እሱም በጭንቅ ነው የመዳንን መንገድ የሰራልን። ኦኬ የመዳንን መንገድ ይሰራልን በጭንቅ ነው። ለዛ ነው የመዳናችንን ራስ በመከራ ፈጸመው ይላል። ከዚያስ ፈለጉን ለእኛ ትቶልን ሄደ። መንገዱን በዛ መንገድ ነው የምንሄደው። የወርቅ ምንጣፍ የተባለውን ራእይ ላይ ራእይ እያጠናን ነው። እንግዲህ እንደምታውቁት ትላንትና መብራት ጠፍቶ አልቀጠልንም። ዛሬ ማታ ከምሽቱ 3 ሰዓት በዚሁ ማስታወቂያ ልናገር፣ ከምሽቱ 3 ሰዓት ጀምሮ እንቀጥላለን እና ድል የነሳውን ነው የሚለው ከኔ ጋር በዙፋን እንዲቀመጥ አደርገዋለሁ ደን በዚያ መልካም መንገድ ላይ ከኔ ጋር ወክ እንዲያደርግ አደርገዋለሁ ይላል። አሁን ወክ የለም። አሁን በእሾህ ላይ ነው የምትሄደው። አሁን በእሾህ ላይ ነው የምትሄደው። አሁን ዙፋን የለም፣ ድንጋይ ላይ ነው የምትቀመጠው። ወይ አቆመሃል፣ መቀመጫም አይኖርህም።
اوكي اينور سلازيني كريستوسن سكاتل تكتاي فلغا بميل ادلم تكتاي فلغا ليلوش بتام اني وست عالنج ليلا تالنت عالنج بيجي ما اسباچو نغروش ما وطابت بتام سفي ميديا عال كن نو يبلم لما يبلاو زغتم لما اطفاو بسماي مسجب لميون لزيا لزلالم يوسرو ارسون مغزابير اتموتالنا يغزابيرن فقاد ايه نو ارسون بلاكو اند تامنو نو سلاميل يغزابير فقاد هونو لما يطفا مبل لما يزغ مبل لكريستوس لسرامه تشالو نو باجر انجي يالله بايزي زغان ان اغلي ميامطوتن نغر زيا مامطات كلان بتام كلان غن حوارياتو لك حواري اسرام راف 5 لايم اندياچوت ليروش بوتاف لايم اندمتايوت سلاسمو منقف اند كبر قطراو علنا بكانات الاقوچ باجي هيمانوتنيا نو ميغرفنا بكانات الاقوچنا بهزبش ماغليوچ تدبدبو تقطقطو اند باب سيوطو سلاسمو ليناقو ليدبدبو يغبا اند نبرا اوقو دس يالاچو وطو يلا دس تقطقطو دس ياله توط عنده بزي غا يونا اطنت ولكو يونا ديسك منامن انشراتو بستوطا دس ياله توط عنده هاو يترابت مترات سورو መከራው አለ በመከራው ውስጥም ደግሞ እግዚአብሔር ደስታን አስቀምጧል ነውና I'm ready ለክርስቲናይ መከራ ልቀበል ላውቁት ጌታ መከራ ልቀበል ቢሆንልኝ ጳውሎስ እንዳለው በሞቱ እንድመስል ይላል ነው ቢሆንልኝ በሞቱ እንድመስል ጳውሎስም ተሰይፎ ነው የሞተው ተሰቅሎ መሞት ነው የፈለገው ጌታዬን ለምሰል በኑሮ መስየዋለሁ ግባ ያለኝም ቦታ ገብቻለሁ ውጣ ያለኝም ቦታ ወጥቻለሁ በየሆንኩትን ሁሉ ከእግዚአብሔር ጸጋ የተነሳሁኛለሁ አለ ግን እንደው ባረገልኝ እንደሱ ተስቅዬ በመውጥ ብሏል ወይ ሞ በመውጡ እንደመሰለ መኛለሁ ይላል እመኛለሁ ነው አንተ እድልኮ አንተ አልጥሎ ይዞ ቢሄድ እድል ነው እንዴ ለነ እስጢፋኖስ የደረሰ ጽዋ ለነ ጴጥሮስ የደረሰ ጽዋ ቢደርስ ከዚያስ የሞትና የህይወት ቁልፍ ነው ጋና ያለ ጌታ ወዴት ነው ምሮጣው ህይወትሱ ነው ወዴት ትሮጣለ ትንሳኤና ህይወትሱ ነው ለምን ፈራለው ስጋዬን በጣሶ ቢጥሉ ለሰማይ አሞራ ቢሰጡ እርሱ ሁሉ ለራሱ ሊያስገዛ በሚችልበት አቅምልክ በሚችልበት ስልጣንልክ የተዋረደውን ስጋችንን ክቡር ስጋው እንዲመስል ይለውጣል የተባለ ኃያል አምላክ ይያመለው ለምን አንዱን ስጋዬን እዛ ማዳጋስካር አንዱን ስጋዬን እዛ አማዞን ጫካው ሳይጥሉም አንዱን አጥንቴን እዛ የሆነ ሃይቁ ተለምን አይጥሉም ሁሉ ለራሱ ሊያስገዛ በሚችልበት ኃይል መጠን የተዋረደውን ስጋዬን ክቡር ስጋው እንዲመስል ይለውጣዋል ለቃቅሞ ያመጣቸዋል ሲጀመር ለቃቅሞ ይገጣጠመም እሱ ነው እነን ጌታ ነው ምንከተለው እይ ጌታ ገብቶኝ ነው ሌሎች አማራጮች እድፍ ይሆኑብን ቆሻሻ ይሆኑብን ዮሐናችንን ዞር ብለን ማናየው ከፊት ያለው ክብር ስለሚበልጥ ነው አይደል ከፊት ያለው ክብር ስለሚበልጥ ነው አሁን ሰው ክብር ብሎ ለሚሻማለት ነገር የማንሮጠው ክብር እንዳልሆነ ክርስቶስን ስንመለከት በዚህ ዘመን ክብር መስሎ የሚታዩ ነገሮች ሁሉ ሊመጣ ካለው ክብር ጋር ሲነጻጸር አይደል they are nothing በዜሮ ይጣፋሉ በዜሮ ይጣፋሉ ክብር ነው ለጌታ መሰደብ ሲጀመር የሚሳደቡ ሰዎች ኔቸራቸው ነው የሚገልጡት ምንድናቸው አውሬው የስድብ አፍ ተሰጠው ይላል ስለዚህ ከእግዚአብሔር የተወለዱ ለምሳሌ አንደኛ ዮሐንስን አጥንተናል በውስጥ ህብረት ከምናደርጋቸው ሰዎች ጋርና ከእግዚአብሔር የተወለደ በአዳም ጸንቶ ሊኖር አይችልም ዘሩ በርሱ ውስጥ ይኖራልና የቃየንን መንገድ አይከተሉም ይባል ይብራሃምን መንገድ አይከተሉም አንደኛ ዮሐንስ ጥናትን ስናጠና ምናገኘው ማለት ምን ሰድብለት ጌታ የለንም አይሶይ እንትን ቆንጀራ ምን ሞርድለት ጌታ የለንም ስንሞርድ አግኝቶን አይደል እንዲያስታለን የእግዚአብሔር ጠላቶች ሳለን በልጁ ሞት ካስታረቀን አሁን መታረቁን ባገኘንበት በልጁ እንዴት ከቁጣው አንድንም ኮን ያለ ሮሜ ምዕራፍ 5 ጠላቶች ሳለን በልጁ ሞት ከታረቀን
አሁን መታረቁን ባገኘንበት በልጁ እንዴት ከሚመጣው ስቁጣ አንጠፍም ይላል። እየመረርኩ ያለ ነው የደረሰብኝ ባይዝ ወይ የእግዚአብሔር ጣላት ወኝ የሰው ጣላት መሆን ሲጀመር ከእግዚአብሔር ጋር ከተጣላ ከሰውም ጋር ተጣላ ለበሰላማት ኖር እላይ ጋር ችግር ካለብ ወደ ጎንም ችግር ይኖርባል። ከእግዚአብሔር ጋር ሰላም ያላደረገ ሰው ከእግዚአብሔር ከሰው ጋርም ሰላም አይሆንም ባይዝ ወይ ሰላም አይሆንም። ለምን እግዚአብሔር ባልንጀራ እንደራስ ውደድ ብሎታል አይደል? እንደራስ ውደድ እግዚአብሔርንስ በፍጹም ልብ በፍጹም ሐሳብ በፍጹም ኃይል በፍጹም ነፍስ ውደድ ባልንጀራንም እንደራስ ውደድ በፍጹም ነፍስ በፍጹም ኃይል በፍጹም ጉልበት ልብ በሙሉ አቴንሽን እግዚአብሔርን ቀድመህ ካልወደድክ አትወደውም። እዚያ ተገብ ያለውን ሰው ይልትወደው አትችልም ባይዘኝ አይመጣልህ። ለምን ከፍጥረታችን የቁጣ ልጆች ነን እኛ መቆጣትና ሌላ ታሪክ ውስጥ ነው የምንኖረው። ኔቸራችን አይፈቅድልንም ባይዘኝ ሰው እንድንወድ። መውደድ የቻልነው መውደድ ምን እንደሆነ በነገረን በክርስቶስ ነው። ማፍቀር የቻልነው ማፍቀር ምን እንደሆነ በሚስማር ብዕር በደሙ ቀለም በጻፈልን በክርስቶስ ኢየሱስ ነው ያወቅነው። ቲቶ ላይ አንድ ቃል አለ። ለምንድን ነው እንደዚህ ስትሆን ለምንድን ነው ምንም አይመስል ለሚለው ነበርን ይላል መጽሐፍ ቅዱስ ይናገር። እኛም እንደዛው ነበርን። እንደዚህ ይላል ቲቶ ምዕራፍ 3 ከቁጥር 3 ጀምሮ እንደዚህ ይላል። ቀደም ሲል እኛ ራሳችን ወይም ቀድሞ እኛ ራሳችን ማስተዋል የጎደለን ቀድሞ ነው የተባለው ባይዘይ ቀድሞ ነው የተባለው። ኦኬ ኤርሚ መጥቷል አስገባውስ ካለ አስገባው ኤርሚ መጥቷል ነው እናልባት እሱ ከሆነ ቼክ ላርገው እሱ ነው እና ምን ይላል ቀደም ሲል እኛ ራሳችን ማስተዋል የጎደለን ጳውሎስ ራሱን ከቶ ነው የሚያወራው ሲያወራ ማስተዋል የጎደለን የማንታዘዝ የተታለልን ዲሲቭድ የሆንን ባይዘው የተሸወድን ምናምን አይደለም ሌላ ዓለም ውስጥ የገባን ከእግዚአብሔር ዓለም ይራቅን የተታለልን ለተለያየ ምኞትና ምቾት ባሪያ ሆነን የተገዛን ነበርን። እየተጣላንና እርስ በርስ እየተጣላን በክፋትና በመቀኝነት እንኖር ነበር። ይሄ ነው ህይወታችን። ይሄ ነበር ምንነታችን። ቀድሞ ነው ያለው ባይዘው ቀደም ሲል ነው ያለው ወደ ጌታ ሳንመጣ በፊት ነው ያለው። ከዚያስ ነገር ግን ያዳኛችን እግዚአብሔር ቸርነትና ፍቅር በተገለጠ ጊዜ ስላደረግነው የጽድቅ ሥራ ሳይሆን ከምሕረቱ የተነሳ አዳነን ይላል ማለት ነው። ነበርን የተባልነውን ህይወት አሁንም ነኝ ይያለ የሚያሳይ ሰው ካለ በስድብ በመቀኝነት ክርስቶስን በመናገር ሐሰትን በመግለጥ በስድብ በመቀኝነት የሚመጣ ካለ ነበርን ላይ ሳይሆን ያለው ነኝ ዛው ነኝ ነው ማለት ያለበት አይደል? ነበርንማ አሁን አይደለሁም። እየሰደብክለት ከመጣ ግን ነበርን አትበል ነኝ ዛው ነኝ እየተመቀኘው እየሰደብኩ በማስተዋል ሳልመላለስ ለጌታ እየሰደብኩ እገሌን ተናገርክ እንዴ ብዬ እየሞረድኩል አለው ነው የሚባለው ነበርን አይባልም። ስለዚህ ታዝነላችኋለሁ ለእንደነዚህ አይነት ሰዎች ልጣላችሁ አትችልም። ለምን ሐዋርያው ራሱን ከቶ ምን ስላለ እኛም እንደዚህ ነበርን ዩሲ ነበርን። ታዲያ ወረደ አንተ ስታደርግ የነበርከውን ጫማ አንድ ሰው ማድረግ ከጀመረ አንተ ማውለቅ ከቻልክ እሱም ሊያወልቅ ይችላል የሚል እምነት ሊኖር ይገባል። ምክንያቱም እሱንም ወደዚህ ያመጣ እግዚአብሔር ነው አንተንም ያመጣ እግዚአብሔር ነው እሱንም ሊያመጣ የሚችለው እግዚአብሔር ነው። እግዚአብሔር ሊያቆመው ይችላል። ይሄ ሜንታሊቲ ካለ ሲሰድቡ ያው ታልፋለህ ማለት ነው። ለአንተ ክብር ነው ስትሰደብና ስትናቅ ለክርስቶስ እንደሚገባ ያሰብክ ህይወትን ትቀጥላለህ። እሱም ግን እግዚአብሔር ሊያድነው እንደሚችል አንተም እንደዛ ስለነበርክ እኔ ዳጎን አምላኬ አይደለሁም ምደግፈው ጣውት የለኝም እኔ ልደግፍ ያሉ ታውቱን ልደግፍ ያሉ ራሱ ተቀስፈዋል ባይዘይ
አልደግፈውም ነው እግዚአብሔር በርሱ እንኖራለን እንንቀሳቀስም አለን ይላል ሐዋርያው ቅዱስ ጳውሎስ ሐዋርያ ሥራ ላይ እንዴ እጄን እንዲከፍ ያረኩት ከሱ የተነሳ ነው ወንድሜ በነፃ እንት ነው አይደለም ከፍ ያረኩት በርሱ እንኖራለን ህልውናችንን እናገኛለን እንንቀሳቀሳለን ይላል አሪዮስ ጳውሎስ ላይ ሲናገር ማለት ነው ከፍላስፎች ጋር በተገናኘ ጊዜ እጄን እጭኛዋን ቅንድቤን እንዲነካካውት መብት ስላለኝ አይደለም እንዳንቀሳቀስ ስለፈቀደልኝ ነው ታዲያ ይሄን ጌታ እንዴት አትናገረው ነው ጥያቄው ሲጠቀለል ምን አለ ምታወራው ምን ርስ አለ ሌላ ማልቀብ የብየር ጉዳይ ከሆነ ትጨርሷለህ ይሆነሳለህ የሆነ አይነት ዲክታተር ቢመጣ ብጻት ነው የምትለው የሆነ ፖለቲካ ልባቱን ያገኛል የሆነ ቦታ ላይ እርስ በርስ ፖለቲከኞች ሲጨባበቱ ያልቃል ህዝብ ያለቀሰ ነው የተጨባበቱት ተጨባብቶ አልቋል እንደምታውቁት የማልቀው ራስ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ኦኬ ነቢያቱ አስቀድሞ የክርስቶስ መንፈስ የትንቢት መንፈስ ነው ይላልና አስቀድሞ የክርስቶስ መንፈስ እንዴት ባለ ጊዜ ይሄ ሁነት ይገለጥ እንደሆነ ያመለክታቸው ነበር ይላል እግዚአብሔር ቃል ሲናገር የክርስቶስ መንፈስ ሆሊ ስፒሪት ቅዱስ መንፈስ ሐዋርያቱ ነቢያቱን በብሉይ እንኳን ያመለከተው እንዴት ባለው ሁኔታ ይሄ መዳን እንደሚገለጥ ለነቢያቱ ይናገር ነበር። ደን ሐዋርያቱ ጋር ሲደርስ ምን አሉ? ከጥንት ዘመናት በፊት ተደብቆ የኖረው ለወገኖች ለአዛብ በልዩ ልዩ ቋንቋ ለሚናገሩ ተደብቆ የኖረው ይህንን ምስጢር አሁን በመንፈሱ በኩል ለቅዱሳት ሐዋርያትና ነቢያት ገለጠው ይላል ማለት ነው። የእግዚአብሔር ምስጢር እርሱም ኢየሱስ ክርስቶስ በቤተ ክርስቲያን መካከል ተገልጧል ለዓለም ያበራል። ታዲያ እንዴት ነው እንቅብ ውስጥ መደብቀው ነው ጥያቄው? እንዴት ነው የሚደብቀው? እንደብቀው ሐዋርያቱ አሉ አይደል? እንሸሽገው ዘንድ አይቻለንም። ለንሸሽገው ዘንድ አይቻለንም። እሱ ለዓለም ሁሉ የሚያበራ እውነተኛ ብርሃን ነው። ወደ ዓለም የመጣ እውነተኛ ብርሃን ነው። እንደብቀው ብንል እንኳን አንችልም። ስለዚህ አላህ ማራጭ ምንድነው? ሐዋርያ ቅዱስ ጳውሎስ እንዳለው ስለ እውነት እንጂ በእውነት ላይ አንዳች ልናደርግ አንችልም ነው ያለው። ስለ ብርሃን እንጂ ብርሃን ላይ አንዳች ነገር ልናደርግ አንችልም። ስለዚህ በቃ አንተ ሸፈንከው ሊደብቅ ስለማይችል በቃ ተደረባ አብራው እንዴ አብራው ግለጣው ግለጣው ሸፍኖ አለ ብትል እንኳን መሸፈን አይችልባዚ ተቀደነ ቢባል እንኳን የተቀደነ ለምኖች ነው የሚለው ለሚጠፉት ነው ኦኬ ነው ድኛለሁ ስለዚህ መሸፈን አልችልም እኔ ያላ ማራጭ ምንድነው እውነት ላይ አንዳች ልታደርክ ስለማትችል ስለ እውነት ደግሞ የሆነ ነገር ልታረይ ይገባል እድለኛ ነኝ ብዬ ነው በክርስቶስ መንግስት ውስጥ ማገለግለው ተጠርቼ ተለምኛ አላገለግልም ለምኛ አገለግላለሁ ክርስቶስን ለመናገር በዚህ ግባ በዚህ ውጣ ምናምን የሆነ እንደ አንድ ቀን ሙሽራ ምናምን ተንከባከ ኖ እሱ እንኳን በበረት ነው የተገኘው እሱ እንኳን በበረሃን ያለፈው እሱ እንኳን በማበል ነው የተናወጠው እሱ እንኳን ቀራኒው ላይ ነው የታየው ምክንያት የለህም ላትሰደብለት ምን ክብር አለ ሲጀምር እኔ ክብሬን ጥዬ ምና የትኛው ክብሬን የትኛው ከብል በፊት የምትጨፈለቅ ትል የሚበላ ሰውነት ሚያዝ ነው ክብር እንደ ጤዛ የሚያልቀው እድሜ ነው ክብር የቆሎ ትንታ የሚገል ሰው መሆኑ ነው ክብር የትኛው የለንም ክብር አይጠራም ሰው አከባቢ ክብር አይጠራም ባይዘው አይጠራም አትጥራ ነጋ የለም ክብራችን የለበስነው ዝርግፍ ጌታችን ኢየሱስ ክርስቶስ ብቻ ነው አለቀ። እናመሰግናለን አማን ያው ደስ የሚል ጸጋ ያለው ሰው ነው በጣም አሪፍ ሐሳብ ነው ያካፈለን። አንደኛ አይሰለችኝ ሁለተኛ ረጅም ሰዓት ቆይቼ መስማት ይችላልው ምናምን ዛሬ ሰምተ ዮሐንስ ወንጌል 5 ነገ ጧት ሌላ ሰባኪ ቢሰብክ እንደ አዲስ የምትሰማው ነው ጣፋጭ ነውና
የተሻለው የወይን ጣዕም ያለው ስም ስለሆነ ያንን ጣፋጭ ጣዕም እንጠራለን። ኤርሚ ገብቷል። ኤርሚ ተናገሩ ነቱን ያው ተቃላቹ ኤርሚን ሁላችሁም እንግዲህ በድሜም እዚ ካለን ትንሽ ተለቀ ያለው እንድማችን ነው። እሱም ወደኋላ ሐሳብ ይሰጣል። አሁን ያወራንበት ያለንበት ድረስ ሁለተኛው ምራፍ ነው። የመጀመሪያው ምራፍ ከክርስቶስ መምጣት ጋር ተያይዞ ክርስቲያኖች ለምንድነው ኢየሱስ ናናናና የሚሉት? ለምንድነው ካልመጣህ ብለን ምንናፍቀው? ለምንድነው ካልመጣህ ብለን ምንጸልየው? ጧት ማታ ማራናታ ምንለው የሚለውን በደንብ አውርተናል። ሁለተኛው ርዕሳችን ደግሞ ስራ ፈተን ነው ወይ ጴንጤ ስራ አጥቶ ነው ወይ ኢየሱስ ኢየሱስ የሚለው? ላይ በገባ ቁጥር ኢየሱስ፣ መንገድ ላይ ኢየሱስ፣ መገናኛ ኢየሱስ፣ ሜክሲኮ ላይ ኢየሱስ፣ ካፌ ውስጥ ኢየሱስ፣ ቸርች ውስጥ ኢየሱስ፣ የሆነ ቦታ ኢየሱስ፣ ብቻ ኢየሱስ ኢየሱስ የሚሉት እኚህ ሰዎች ጤና ያላቸውም ወይ? ምን ሆነው ነው ኢየሱስ ኢየሱስ የሚሉት? ምን የተለየ ነገር ስላገኛችሁበት ነው በሚለው አቤል ቆንጆ አድርጎ አስቀምጧል። ከአቤል ቀጥሎ ደግሞ አማን፣ ሌላ ርዕስ የለንም፣ በቃ ሌላ ወሬ የለኝም፣ ሌላ ርዕስ የለኝም። አይናው በስሙ የተነሳ ነቀፌታ አለ፣ አይናው ስድብ አለ፣ አይናው መገፋት አለ፣ አይናው ከማህበር ትገለላለ፣ ከእቁብት ልትወጣ ትችላለ፣ ቤተሰብ ሊያስወጣ ይችላል፣ ከቢሮ ሊገልጥ ልትገላመጥ ትችላለህ፣ ከደረጃ ልዝቅ ልትል ትችላለህ፣ ደሞዝህ ሊቆረጥ ይችላል፣ ሊገላምጥ ይችላል አለቃ፣ ብሎ ማለፍ ደግሞ ከስራ ልትባረሩላ ትችላለህ በዚህ ስም። እና እንደዚህ ውሻ እየተደረጋችሁ፣ እንደዚህ ሌባ እየተባላችሁ፣ እንደዚህ ካዲ እየተባላችሁ፣ እንደዚህ የበላችሁትበትን ወጪት ሰባሪ እየተባላችሁ፣ እንደዚህ ሰዎች እየሰደቧችሁ፣ አሁንም ሰኞም ማክሰኞም ይህን ስም ከአፋችሁ የማይጠፋው ምንድን ነው? ለምንድን ነው የሚል ከፕሮቴስታንት ምንድን ኦርቶዶክሶችን ማታስገባው አንተ ቤት የሚል ጥያቄ ይመጣል። ዛሬ ለዚህ ጉዳይ መልስ አልሰጥም፣ ግን በቂ ምላሽ አለኝ፣ በሰፊው መለስበት አለው። እያወራ ያለ ነው የሃይማኖት ልዩነት አይደለም፣ ክርክር አይደለም። ኢየሱስ የሚል ስለ ኢየሱስ ብቻ ሊያወራኝ የሚችል ኦርቶዶክስ መምህር አሊያም ሰው ካለ ገብቶ ማውራት ይችላል፣ ችግር የለብኝም እኔ። እና አሁን ለቅዱስ ሰጠውና ቅዱሴ ምንድን ነው አንተ በአካውንት ላይ የሆነ ሰዎች ጋር ስትገናኝ በሄድክበት ሁሉ ኢየሱስ ኢየሱስ የምትለው የሚል አጠር አጠር ያለች ደቂቃ ነው ከዚህ በኋላ የምሰጣችሁ። ኤርሚም ስለገባ ናቲሻም ስላለ ኤፊም መጥቷል፣ ራውንድ እያረኩ ነው። ቅዱስ አለህ? ሚውቱን አብርተ ማውራት ከቻልክ ቪዲዮ መክፈት ከቻልክ ቪዲዮ መክፈት ስላለ ቪዲዮ መክፈት ይችላል ይችላል። እና ጥያቄን በደንብ ሰምተሃል። ምንድነው ከሰኞ እስከ ዓርብ ኢየሱስ ኢየሱስ የሚያስብልህ? አይሰለችም ወይ? ምንድነው አይደብርም ወይ? አንተ ባገኘበት ሁሉ ምንድነው እኚህ ሰዎች ስራ ፈትናቸው እንደ ይሏችኋል። አህዛብ እኛንም ይሉናል፣ በተለይ አህዛብ ይዘባበቱበታል። እና ለአህዛብም እንደ መልስም እንደ መልእክትም እንዲሆን ጭምር ኢቨን አማኞች ራሱ በክርስቶስ ኢየሱስ ክርስቲያን ነኝ የሚሉ ሰዎችን በቅርብ አንዳንድ ቪዲዮዎችን አይተናል። ምንድን ነው የስም በዛ የሚሉ ሰዎችንም እያየን ነው። እና ኢየሱስ በመባሉ ኢየሱስ በመዘመሩ ኢየሱስ እንትን በማለቱ ብቻ አልበዛም እንደ ምናምን የሚል የኢየሱስ ተከታይም የተነሳበት ክፉ ዘመን ነው። እና እግዚአብሔር ይቅርብ ያለን፣ ለዚህም ንግግሩ ምሕረትን ያደርግለት መድኃኔዓለም። እና እንደዚህ አይነት ነገሮችም አሉ። እና ቅዱስ ቪዲዮ አብርተ ምንድን ነው አስር ጊዜ በገባበት በሄድክበት ቦታ ሁሉ ኢየሱስ ኢየሱስ የምትለው? ሌላ ለምንድን ነው ማጠር? ለምንድን ነው መላእክትን ማጠራው? ለምንድን ነው አንተ የእመቤቴ ጠላት እንደሚባለው ነው ወይ? እና ምንድን ነው እሱን ብቻ የምጠራው የሚል ጥያቄ ነው የምጠይቀው። ለሁሉም ጥያቄ ተመሳሳይ ነው። ናቲ ተዘጋጅ፣ ቀጣይ አንተና ኤፊም አለ ኤርሚም አለ። እና በእርግጥም የማርያም ጠላት ነህ ኢየሱስ ስላልክ፣ በእርግጥም አንተ የሚካኤል ጠላት ነህ፣ በእርግጥም አንተ የቅዱሳን የእነ ጴጥሮስ የእነ ጳውሎስ ጠላት ነህ፣ አስሬ ኢየሱስ ኢየሱስ ብቻ ስላልክ የምር ጠላት ነው ወይ አንተ? እና በዚህም አያይዘህ በባይብል ሀሳብ እንድታወራ ነው። መንፈስ ቅዱስ ከአንተ ጋር ይሁን። አመሰግናለሁ። ቤተሰብ ኮፒ ሊንክ ማድረግ እንዳትረሱ እባካችሁ። ሀሳብ ነው። እኔ እንደው የአቤሎና የአማን ላይ ለመጨመር በጣም ይከብዳል ለዛ ስፒሪት ለመግባት እና አንዳንድ ስራን ቤት እየሰራው ስለነበረ ለዛ እና ምንድን ነው ያልከው? ለምሳሌ መጽሐፍ ቅዱስ ህይወት የሚገኘው በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ መጽሐፍ ቅዱስ ሲናገር እውነተኛ የሆንከውን አንተን እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን እንዲያውቁ ይቺ የዘላለም ህይወት ናት ይላል። ይቺ እውቀት የዘላለም ህይወት ናት። የዘላለም ህይወት ያለው የላከውን አብ በማመን እና አባቱ ጌታ ኢየሱስ ክርስቶስን የላከው እግዚአብሔር አብ የእኛም አባት ልጁን ኢየሱስ ክርስቶስን እኛን ለማዳን መላኩን ስናምን ይችን እውቀት ስናውቅ ይሄ እውቀት ይላል
የዘላለም ህይወት ነው ይላል ባይብል አውጥቼ በደንብ በጣም ደስ የሚል ክፍል ስለሆነ የዮሐንስ ወንጌል ምዕራፍ 17 ጎልደን ፕሬየር ኦፍ ክራይስት ይላሉ ቴዎሎጂያንስ እና የጌታ ኢየሱስ ክርስቶስ ድንቅ የሆነ ወርቃማ ጸሎት ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 እንዲህ ይላል እውነተኛ አምላክ ብቻ እውነተኛ አምላክ ብቻ የሆንክ አንተ እግዚአብሔር ስሙ እውነተኛ አምላክ ብቻ እውነተኛ አምላክ ብቻ ነው ከዛስ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ እውቀት አይታል እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ማውቁ ምንድነው ሲል ይቺ የዘላለም ህይወት ናት አይታል የዘላለም ህይወት ያለው አብ ልጁን ኢየሱስ ክርስቶስን እኔ ለማዳን እንደላከሳም የዘላለም ህይወት ተካፋይ ሆኛል የዘላለም ህይወት በመውጣት በመውረድ በመስገድ በመመጸወት በመስጠት ገዳማትን አድባራትን መስጊድን የተለያዩ ቦታዎች በመዞር አይደለም የዘላለም ህይወት የሚገኘው የልጁ ኢየሱስ ክርስቶስ ደም እንደሚያነጻ በልጁ በክርስቶስ ኢየሱስ ሰው በማመን የዘላለም ህይወት እንደሚያገኝ ሳመን ይሄን የዘላለም ህይወት አግኝቼ ጌታ ኢየሱስ ክርስቶስን የዘላለም ህይወት ራስ የሆነውን እርሱን ሳመን በማመኔ የእግዚአብሔር ልጅ በመሆኔ ትላንትና በብዙ ነገር እንቀፍ ነበር በተለያዩ አይነት የስጋ ለምምዶች በጣም እንቀፍ ነበር በጣም ብዙ አይነት የሚሳቡብኝና ሊተበተብብኝ ሊጠራብኝ የሚችል ብዙ የስጋ ድካሞች ነበሩብኝ ዛሬ ግን የምንቀፍበት ይሄ ነው ይሄ ወንጌል ስለዚህ በዚህ መነቀፍ ለእኔ እድል ከሆነ ትላንት በብዙ ነገር የምንቀፍ ትላንት ፕሮቴስታንት ወንድሞቼ ወንጌልን በመንገድ ላይ በጎዳና ሲሰብኩ ድንጋይ የምወራወር የነበርኩ አስቸጋሪው ልጅ እንደውም ይሄ ግራጅ እኮ በጣም ነው የሚያስፈራው እያንዳንዱ ሰው እየወረወርኩ ነበር መፈነክት በጣም መፈነክት በጣም መደባደብ በጣም አስቸጋሪ ለሰፈር ለቤተሰብም ለያጅገና የማስቸግር ሰው ነው ግን መሃል ላይ ሰዎች መክረውኝ ያልቀየርኩትን ባህሪ ሰዎች መክረውን ዘክረውን ያልቀየርኩትን ባህሪ ጌታ ኢየሱስ ክርስቶስ ሲያገኘኝ ይሄ የልቤን ሽሉዳ ነግቶ ያደነዘዘኝ ጌታ ከሱ ውጪ ስለማን ላወራ ይችላል? ከሱ ውጪ ስለማን ልናገር ይችላል? አይታል ትላንት ያዕቆብ ይሮጣል ከላባ ፊት እየሮጠ ያመልጣል ከላባ ፊት እየሮጠ ሲያመል የሚሮጠው በእግሩ ማንም ሊይዘው አልቻለም ከ14 ዓመት በላይ ከላባ ፊት እየሮጠ አምልጧል ዛሬ ግን እግዚአብሔር ጋር መጥቶ ሮጦ ሊያመልጥ ሲል እግዚአብሔር ሽሉዳውን አደነዘዘው ላባ ጋር ሮጠ እንደለመድክ እዛ እንዳታለልክ አይደለም አሁን እኔ ጋር ስትመጣልና ሽሉዳውን ጌታ እግዚአብሔር አደነዘዘ አይታል አሁን ሽሉዳው ስለደነዘዘ እንኳን ከእግዚአብሔር ፊት ከላባን ፊት ራሱን ቆሞ መራመድ አይችልም ያቆም አይታል የሰውን ጥበብ እግዚአብሔር ጋር ስትመጣ ዜሮ ታርገዋል ታስቀምጠዋል ላባ ጋር እንደሮጠ እግዚአብሔር ጋር መጥቶ ማታለል አይችልም ሽሉዳውን አደነዘዘው ኦልሬዲ አሁን ሽሉዳው ደንዝዟል ስለዚህ መሮጥ አይችልም ከዚህ በኋላ ላባ እንኳ ቢያሯሩጠው የሚተማመነው በእግዚአብሔር የራሱ እግር የለው የራሱ መቆም የሚችልበት አቅም የለው ከዚህ በኋላ ያዕቆብ ስሙ ተቀይሯል አታላይ የሚባለው ስም ተቀይሯል ከዚህ በኋላ ያዕቆብ ስም ማን ነው ሲባል እስራኤል በእርሱ ይታመናል በእርሱ ይወጣል ይገባል የሰውን ጥበብ በእግዚአብሔር ጥበብ መለካት አንችልም አይታል ይሄ ነው ልዩነት ወደ ክርስቶስ ኢየሱስ ስትመጣ ክርስቶስ ኢየሱስ የዓለምን ጥበብ ነው ሞኝነት ያደረገው ዓለም ያላት ጥበብ አንድ ነው አይታል ዲሞክራሲ በሚባለው የህይወት ስርዓት ውስጥ የመንግስት ስርዓት ውስጥ people elect the government መንግስትን ህዝብ ነው የሚመርጠው አይታል የሀገራችንን ጠቅላይ ሚኒስትር ሰው ነው ተሰልፎ የመረጠው ከዛስ በኋላ 5 አመት ሲያል ወይ ይመረጣል ወይ ያልፋል አይታል መንግስት የሚመረጠው በህዝብ ነው ወደ እግዚአብሔር ስትመጣ ዲሞክራሲ መንግስት አይደል የቲዮክራሲ መንግስት መንግስት ነው ህዝቡ ነው የሚመርጠው ወደ እግዚአብሔር ጋር መጣ እግዚአብሔርን አትመርጥ የተመረጠ ንጉስ የተመረጠ ትውልድ የተመረጠ ካህን ነው የምትሆን የነገስታት ንጉስ አባት አምላክ እግዚአብሔር አለ ስለዚህ እግዚአብሔር አምላክ ሲመጣ በሰው መንግስት ውስጥ ካየ እንዳልክ ለምሳሌ እንዳልክ ትን ጄቲቪ ላይ ጥሩ ማስታወቂያ ስራ ሰርቷል የሆኑ የሆኑ ቦታዎች ደግሞ ረጅም በጆርናሊዝሙ ረጅም ነገር መጥቷል ወቅታዊ ነገሮችን እየተቸ ጥሩ የሆነ ነገር እያነሳ እየጣለ ብዙ ነገር መጥቷል ስለዚህ ይሄንን ሰው አምጥተን እዚህ ጋር እናስቀምጥ ይጠቅመናል ብለው ካንተ ኮምፒተንስ ወይም ኳሊቲ ተነስተው ነው መንግስት መጥቶ የሆነ ፖዚሽን ላይ የሚያስቀምጥ የእግዚአብሔር መንግስት ግን እንደዛ አይደለም አዋጭ አይደለም ወደ እግዚአብሔር መንግስት የምትገባው የእግዚአብሔር መንግስት ዜሮ ቀፎ የማይጠቅም የዓለም ውራ የተባለው ሰው ከምድር ያመጣውና የራሱን አቅም ነው የሚያስገባበት እንዳልክ በተለያየ ነገሮች በድካም ያወራቸው ነገሮች አሁን እዚህ ጋር እየጻፉ ሊያሸማቅቁ ይፈልጋል
በተአምራት ያጭ በተአምር እኔ በክርስቶስ ነው ማለት ድካሜ ነው ይሄንም ድካሜ ያቡናንም ይሆን ይሆን ይያሉ ነገር ሊናገሩ ይችላሉ። ያንተን ሙላት ክርስቶስ ኢየሱስን ስታመን ሙላት ጌታ ኢየሱስ ክርስቶስን ስታመን የሰውን ጉድለት ማየት አንችል። ምክንያቱም ፍቅር ተስፋ ያደርጋል። ፍቅር ተስፋ የሚያደርገው ምንድነው? ትላንት ይወደቀ ዛሬ ይነሳል፣ የሳተ ይመለሳል፣ የጠፋ ይገኛል ብሎ ፍቅር እጁን ዘርግቶ ልቡን ከፍቶ የሚጠብቅ ነው የክርስቶስ ኢየሱስ ፍቅር። ስለዚህ ጌታ ኢየሱስ ክርስቶስ የዓለምን ውራጅ ምንም የማይጠቅመውን ያመጣና በክራሱ በክብር ስፍራ ያስቀምጣል። ከራሴ አቅም ነው እንዳትል ጸጋ ኮዳራት ኮዳራት ቪኤት የሚያስ ኮዳራት ቡጋቲ የሚያስ ሮልስ የሚያስ ኮዳራት አታቅራራ የመንግስት በአንድ ደብዳቤ ታስረክባል። የእግዚአብሔር ጸጋ ኮዳራት ምናገለግልበት ምንገለግልበት አለ። በዚህ አንጻር አሁን የምነግራችሁ አሁን ወደ ጠየቀኝ ጥያቄ ይሄ ነው። በዚህ ጌታ ኢየሱስ ክርስቶስ ከመሬት አንስቷችሁ ጌታ ኢየሱስ ክርስቶስ ትናንት ወዝ ያልነበራችሁ ዛሬ ወዛችሁ ጮፍ ብሎ ጉንጫችሁ ሞልቶ ልብስ ቀይራችሁ መኪና ቀይራችሁ የክርስቶስ ኢየሱስ ክርስቶስን ስም ጸጋ በገንዘብ የምትለውጡ በወንጌል የምትኖሩ ለወንጌል ሳይሆን በወንጌል የምትኖሩ የክርስቶስ ኢየሱስን ስም በሸቀጫ አላደረጋችሁ ሰዎች አንድ ነገር እነግራችኋለሁ። የእግዚአብሔር ፍቅር በእናንተ ውስጥ ካለ ክርስቶስ ኢየሱስ የመጣበትን ዓላማ እወቁ። አገልግሎት ከሆነ ከአፍሪካ አገልጋይ አይቆረጅም። አገልግሎት ከሆነ ሰው ጋር አይቆረጅም። አገልግሎት የሚቆረጀው ከጌታ ከኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ያው ነበረ። ሊይዙት በዮሐንስ ወንጌል ምዕራፍ 18 ወደ ቄድሮን ባህር ሲሄዱ ከጴጥሮስ የተለየ ማንነት የለው። የትኛው ነው ኢየሱስ አለ። ተመሳሳይ ነበረ። ስሙም ደግሞ የቀራጮችና የአመንዝሮች ወዳጅ ነበረ። ጌታ ኢየሱስ ክርስቶስ የሚለይበት የክርስቶስ ኢየሱስን የአገልግሎት ሕይወት ውጣ ውረድ ብንመለከት ለጌታ ለኢየሱስ ክርስቶስ ወንጌል እንደሚገባ ልኖር ነበር። ስለዚህ ለምንድን ነው አንተ ሁሌ ኢየሱስ የምትለኝ ካልከኝ ኢየሱስ በሚለው ስም ውስጥ ነው እግዚአብሔር ልጅነትን የሰጠኝ። አሁን እኔ ሁሉን ነገር አይቻል ከመጠጥ ቤት ከምን እያንዳንዱ ነገር አይቼ ጌታ ኢየሱስ አስጨርሶኝ ያመጣኝ ሰው። ስለዚህ እኔ አንዴ እንኳን ኖሬ ልሙት ያንን የባከነውን ዘመኔን አንዴ ኖሬ ልሙት ብዬ ሰዎች የተለያዩ ነገሮች ሲናገሩ የሚያስችል እግዚአብሔር ጸጋ ስላለ ነው። ኃይልን በሚሰጠኝ በእግዚአብሔር ጸጋ ሁሉን እችላለሁ። የምትሰድቡን የምታንቋሽሹን ሁላችሁንም እንወዳችኋለን። መዳን በሌላ በማንም የለም በኢየሱስ ብቻ ነው። እንዳልክ የቤትን ከፍተ ደግሞ ይነድል ስለሰጠን ተባረክ፣ ጸጋ ይብዛል። አሜን። ያው እናመሰግናለን። ሁለተኛው የውይይታችን ምዕራፍ ላይ ነው የምንገኘው። የውይይት ምዕራፋችን ምንድን ነው? ስራ እንደፈታ ሰው በየመገናኛው በየሜክሲኮ ኢየሱስ የምትሉት የሚል ነው የጠየኳቸው ጥያቄ። በእርግጥም እንደሚባለው ኢየሱስ የሚባለው ስም ያበላል፣ ገንዘብ አለው፣ ሚሊዮነር ያደርጋል ወይ? የሚያበላ ስም ከሆነ የሚያዘንጥ ስም ከሆነ የፕሮስፔሪቲ ወንጌል ነው በእኔ የሚገባኝ። እና እንደውም ጴንጤ ትላንትና ምንም ያልነበራቸው ጴንጤ ፓስተሮች ዛሬ በቤት ነው የሚሉት። እውነት የሚያበላ ስም ነው? ትርፍ ነው? ኢንተረስት ነው? ለራሱ ምንም አልነበረውማ። አንዱን ጨርቅ እንኳን ያላትን አንዱን ጨርቅ እንኳን ጠጠጣጥለው ወስደውበታል። አንድ መቀየሪያ ጫማ እንኳን የለውም። እና እኔ ሳቅ ግን ኢየሱስ የሚል ስም ብር ጋር የተያዘ ስም አይደለም። ከመገፋት ጋር፣ ከስድብ ጋር፣ ከጥላቻ ጋር፣ ከነቀፌታ ጋር። ምክንያቱም መነቀፋችን ብልጥግና ነው፣ ለኛ መከራችን ድል ነው። እና ይህን ነው የማምነው። ግን ደግሞ በጣም በመልቲ ሚሊዮነሩ የሆኑ አሉ በኢየሱስ ስም። እና እውነት ኢየሱስ ያበላል ይህ ስም? ናቲሻ፣ ከዚህ ጋር እያይዘ ለምንድነው ደግሞ ስራ እንደፈታ ሰው አስሬ ባገኘበት አጋጣሚ ትላንት ኢትዮጵያ እያለ ኢየሱስ ትላል፣ ከዛ ጀርመን ሄደ ኢየሱስ፣ አሁን ደግሞ አሜሪካ ሄደ ኢየሱስ ትላል። ስራ የለም እንደ አንተ ምንድን ነው ይህን ስም ከሰኞ እስከ ዓርብ የምጠራው? ቢል አንድ አህዛብ ያልልን ቢል አንድ አህዛብ ምንድን ነው መልስ የሚለው እግዚአብሔር መንፈስ ከአንተ ጋር ለዚህ ከምሽቱ 10 ሰዓት ነው በኢትዮጵያ ሰዓት አቆጣጠር። እና በሌሊት በጨለማ የሚያስለፈልፈኝ ምን ምክንያት ይኖራል ብለህ ታስባለህ? ማለት አሜሪካን ሀገር እያንዳንዱ ሰዓት ገንዘብ ነው። ዩ ካን ሜክ ማኒ አ ሎት ኦፍ ማኒ። ይህንም በመናገሬ ከማገኘው ነገ አሁን ብተኛና ነገ ቀኑን ሙሉ ገንዘብ ሜክ ባደርግ ብዙ ገንዘብ አገኛለሁ። በነገራችን ላይ ቸርች ስታገለግል አሜሪካን ሀገር በጣም የምትቸቅ ከሌላው ሰው ህይወት፣ የአንተ ህይወት በጣም ያነሰ ነው፣ በገንዘብም በኢኮኖሚም ማለት ነው። እንደ ሌሎቹ አይደለም። ምክንያቱም የቸርች አገልግሎት ያንን ያህል ገንዘብ የምታገኝበት ኤሪያ አይደለም እዚህ ሀገር፣ በፍጹም። እና ምንድን ሰብከው ነው ቪኤት የገዙት ካልከኝ፣ ብልጽግና ነው የሰበኩት። ኢየሱስን መች ሰበኩት? ኢየሱስን ሰብከውት ቢሆን
ملህ እናያቸው ነበር ይታይ ነበር ሲቸግራቸው ሲጨነቁ ይታይ ነበር እነዚህ የሰበኩት ብልጥግና ነው የሰበሰቡትም እሱ ነው አላማቸውም ግባቸውም እሱ ነው ቸርች ውስጥ የመጡት ለዛ አጀንዳ ነው ስለዚህ እነሱን የሚከተሉትም የሚሰብኩትም ሌላ ወንጌል ነው ልዩ ወንጌል ነው ስለዚህ ስለነሱን ያሁን በመናገር ጊዜ አልፈጅ ለማንኛውም አንድ ታሪክ ልንገር በጣም የሚገርም ታሪክ ልንገር እንዳልክ አንድ ሰውዬ ታመመና አሁን ለምንድን ነው ስለ ኢየሱስ የምትሰብኩት ሌላ ስራ የላችሁ ምናምን ስላልከኝ ይሄን ታሪክ ምነግር እና ሰውዬው ታመመ እና ፓራላይዝ ሆነ በህመም ነው ፓራላይዝ የሆነው ፓራላይዝ ሆነ ሰውነቱ ሁሉ መንቀሳቀስ አቃተው እጁ እግሩ ምናምን እየሰለለ ሄደ ከዛ ያለ ያለ አልጋ ላይ ተኛ ምንም መንቀሳቀስ ማይችል ሆነ ሙሉ ሰውነቱ ፓራላይዝ ሆነ ከዛ ትንሽ እየቆየ ሲሄድ ድምጹ እየሰለለ ሄደ ያለ እየሰለለ በኋላ ላይ ድምጹም ተዘጋ መናገር ማይችልበት ሁናቴ ውስጥ ገባ ከዛ ምግብም አመጣተው የሚያበሉት ሰዎች ናቸው ምንም የሚያረጉት ሰዎች ናቸው የሚያነሱት የሚያስቀምጡት ሽንት ቤት የሚወስዱትም ሰዎች ናቸው ዝም ብሎ በመልክት እንዲ ያለ ብቻ ነው የሚያወራው እና ዳይፐር እየቀየሩለት ምናምን ማለት ነው እና እንደዛ የሆነ ከሆነ በኋላ ይሄ ሰው አንድ ቀን አለ ሲናገር በጣም ነው የገረመኝ እሱ ራሱ ሲናገር ነው የሰማሁትና አንድ ቀን መጣችና አለ ቢምቢ ዝጭ ጋራ ንድፍ አርገችኛል ንክስ አርገችኛል ድብና አርጋ ነው ንክስ ያርገችኝ እና ቢምቢዋን አንሱልኝ እንዴት ልበል እንዳላነሳት ሰውነቴ እንትን ሆኗል ፓራላይዝ ሆኗል እንዳልናገር ድምጽ ይሰልሏል መናገር ማልችልበት ሁናቴ ውስጥ ገብቻለሁ እና ቢምቢዋ ነክሳኛለች እንዴት አርጌ ትነሳ ከላይ ላይ በጣም ነው ነከሰች ከዛ አለቀስኳል አለቀስኩም በእና ፈሰስኳል ምን ሆኜ እንደሆነ ሊገባቸው አልቻለም ምን እንደሆንኩ በቃ ሊረዱት አልቻሉም እኔ ግን በቢምቢ ተነክሼ ነው ቢምቢዋ ነክሳኝ ማን ተረድቶ ቢምቢዋን ያባራታል ከላይ ላይ ከፊቴ ላይ እና እግዚአብሔር ማረው በኋላ ተፈወሰ ዳነ እግዚአብሔር አዳነው ከዛ እንትን ሰውነቱ ሪከቨር ያደረገ መጣ እና ድምጹን ተመለሰ ከዛ በኋላ ሲናገር መድረክ ላይ ቆሞ ሲናገር ምን አለ ቢምቢን እንኳን ማባረር በእግዚአብሔር ምሕረት ነው አለ እግዚአብሔር ጤናን ሲሰጥህ እድልን ሲሰጥህ ነው ዚም ቢምቢ ነው እና ምን ልልህ ነው ቢምቢ ማባረር ስለማይችል ሰው እንዳወራ ነው የሚጠበቀው ስለ ኢየሱስ ካላወራው ሌላ ስለ ቢምቢ ማባረር ስለማይችል ሰው ነው ማወራው ስለ ሰው ነው ስለ ነገሮች ነው ማወራው ስለ ኢየሱስ ካላወራ ሌላ የምታወራው ስለ ሰው ነው ወይንም ስለሆነ አንድ ፓርቲ ነው ምናምን የሆነ ተራ ነገር ነው የምታወራው ርካሽ ነገር ነው የምታወራው የሚያልፍ ነገር ነው የማይሻገር ነገር ነው የምታወራው መቃብር ጋር የሚቀር ነገር ነው የምታወራው እኛ ብቻ ኮነን መቃብር ጋር የማይቀር ነገር ምናወራ ጳውሎስ እኔ በመሰብከው ወንጌል ህይወትና ለመጥፋት ወደ ብርሃን ይመጣሉ አለ እሱ ሲናገር ህይወት ነው የሚታወጀው ዘላለማዊ ህይወት መኖር ነው የሚታወጀው እዚህ ንግግር እዚህ ወንጌል ውስጥ ነው ህይወት ያለው መቃብር የማይችለው እውነት ያለው ይሄ ቃል ላይ ታራ ምን ላውራልህ ከዚህ ውጪ ምን እንዳውራልህ ነው የምትጠብቀው አይሰለችም ራሱ ላውራ ብዬ በጀምር ራሱ እጅጅ ነው የሚለው አሁን እንዳልክ ስላንተ ባወራ የሆነ ቦታ ላይ ይሰለቻል ያስጠላል በጣም ያስጠላል በቃ ውይ በቃ ራሱን የሚከብሰው ተብለ ወይንም እንዴ ደግሞ የሱ ካድሬ ተብዬ ድብር ሰው ሁሉ ነው የሚጠላል ሁለታችንን ነው የሚጠላል እና ምን እናውራላችሁ ነው እኔ በጣም ቀድም አማን ሲናገር ነው የካህናት አለቆች እኮ ናቸው የኢየሱስ ወንጌል እንዳይሰበክ ይከላከሉ የነበሩት የሃይማኖት ቤተሰቦች ባይወይ ከሌላው አይደለም የሚነሳው ከሃይማኖት ቤተሰቦች ለምን ሲባል ለሆዳቸው ሲሉ ትኩረቱን ከቤተ መቅደሱ ወደ እሱ መለሰው ወደ ራሱ ወደ ቤተ መቅደሱ ባለቤት መለሰው በቃ ተነሳባቸው በቤተ መቅደስ የሚያገኙት ገቢ ጥቅማ ጥቅማቸው ሊቀር ሆነ በቃ ቁጣ ሞላባቸው ንዴት ሞላባቸው አይወዱም ስለ ኢየሱስ እንዲወራ አይወዱም ዛሬም ሌላው አይደለም ሃይማኖተኛ እኛ ቤትም ያለው ሃይማኖተኛ ሌላውም ቤት ያለው ሃይማኖተኛ ነው ስለ ኢየሱስ እንዲነገር ማይፈልገው
لك انتني مسلال لك لك زيريك انا بتقامي مقدسو سو منامني مسلال ست مرم مروغن يسوس اندين نقريفا لقو سلسو تقراتو لسو لين ديون ما نن يوم سو تملكتو سل يسوس اندي ورام ما يفلق سو قاية علامو سلسو تقرات اندتارك السو لي تقرات اندتارك ورسو دسي ميلين يسونا وسون سموت يالك باني بكر ودعم ميمت أي لم يالسو عتسم مسون ليلا نو أجندة أنت ليلا أجندة أنا أسكو كذي أجندة وطع مدان بليلا يلم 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 تسمان دون السما على سمام كالك بكسي أبير فيت بفرتو فيت ملس تسطال بالي جو سلالة من كفرد بال ما عنده بكسي أبير اللي جالا من يفرد بتال تفاتنو بك عونه يتفرد بتنو ميلون دوم إس أفكدوس إزار لم يفرد بعون already you are judged بقول لك يقول إن دم تكبا فاينال لنا الرجعت آل بيسوس كارون بيسوس كون كده مو عون يزلالهم هي وتندلل تاوقة مكناتهم يوحناس بملكته يزلالهم هي وتندلل تاوقة زن دينت أفكر لا تشيله لما يسأل الله تاوقة دوسان يزلالهم هي وت مرافع مستلة إن دسونا بيرو إندلل تاوقة زن إيه إنك أرسلت سمو ستردوت يزلالهم هي وتندلل تاوقة لا تشو ما لمن لمن بقول بكرستوس يسوس سلام مناتو من يتلقي تكمورونه دزا يتصدق ليباي يتبالك جزيسات كورتوكس عقل جاو تشمعار مثل يسوس متكنا كرو نباغينيو بلاتفورم لا يسوس يسوس متلاو من دينو من يتلقي أنا أكاونت لاي من هالبربي جوانو نرمو أواجهنوه من لجرال نفتح الجواب ياو يسوس بلا سدب نيتعرفه وي مقلل نو يترفى وي مقفات نو يترفى قلنا انتني اغني هبران ليلو تشنن دي اغني منتلال انتني اغني رفت ليلو تشنن دي اغني انتني اغني فتصوم سلام ليلو تشنن دي اغني انتني اغني بركات ليلو تشنن دي اغني منتلالنا من دنو يسوس يسوس منتلو فايلة من ديلو على عذابوش በጣም ይገርም ደስ የሚል ጥያቄ ነው የጠየቀው እውነት ለመናገር ማለት ነው በተለይ ደግሞ አገልጋይ በጣም መጠየቅ የሚፈልገውን ጥያቄ ነው የጠየቀውና ናቲ አንድ በጣም ወደውን ቃል ጥቅስ ይናገር ነበር መዳን በሌላ በማንም የለም የሚለውንና ለምን እሱ ላይ አላወራ አንድ ጊዜ ጴጥሮስና ዮሐንስ ያው እንደተለመደው ወደ መቅደስ ሄዳሉ 9 ሰዓት ላይ ወደ መቅደስ ሄዱ በዛ በመቅደሱ ደጅ ላይ ካርባ መትበላ የሆነው ሰው ሽባይ ነበር ሰው ተቀምጦ ያገኛሉ ያው ቁጭ ብሎ ይለምናል ገንዘብ ነው የሚለምነው ጴጥሮስና ዮሐንስ ሲገቡ ያው የተለመደ ስራውን ያደርጋል ትኩር ብለው ያዩታል በዚህ ጊዜ ያው እንደሌሎቹ ሁሉ ፍራንክ ይሰጡኛል ብሎ ያስብ ነበር እንደዛ ብሎ ጅጃቸውን ሳይ እነሱ የተናገሩት ነገር አለ እኛ ብርና ወርቅ የለንም አሉ ያለንን እንሰጣለን ብለው በናዝሬቱ ጌታ በኢየሱስም ተነስተ ተመላለስ አሉ እና ያ ሰው ተነስቶ ዘለለ በጣም ግርግር ተፈጠረ ወደ መቅደስ ገባ ያም ሰው ወደ መቅደስ ገባ በዚያን ጊዜ በጣም ድብልቅልቅ ያለ ነገር ሆነ ምክንያቱም የተለመደ አልነበረም ያ ሁኔታ ሰዎች ሁሉ ተራሩጠው መጡ ወደ ጴጥሮስና ዮሐንስ በዚህ ጊዜ ጴጥሮስ በጣም ተቆጣና ለምንድን ነው እንደዚህ ፈጣችሁ ምታዩን አላችሁ ለምንድን ነው እኛ ላይ ተቆራችሁ ታላችሁ ይህንን ያደረግነው በእኛ ኃይል ይመስላችኋል በእኛ ጥበብ ይመስላችኋል ወይስ ደግሞ በእኛ ቅድስናስ ይመስላችኋል አለ እግዚአብሔርን በመፍራታችን ብዛት ይመስላችኋል ያለ ኖ በኢየሱስ ነው አላችሁ ያኔ እናንተ አለና ነገራችሁ ታሪኩ በርባንን ፍታልን እሱን ስቀለው ያላችሁ ስትሉት የነበረው የስ በሱ ስም ነው ይሄው ነው አለ እና ይሄ ስደት አመጣባቸው የ እንደሚታወቀው ካናት አለቆችን ፈሪሳውያንን የቤተ ክህነት ሰዎችን አስነሳባቸው ጣላት እና እነ ጴጥሮስን ያዟቸው ጴጥሮስና ዮሐንስን ያዟቸው ደበደባቸው በኃይል ደበደባቸውና ወደ እስር ቤት አስገባቸው እስር ቤት አስገብተው በንጋታው አሶጧቸውና ከእስር ቤት ተሰበሰቡ በእነሱ ጉዳይ ላይ ተሰበሰቡ በጣም ተጨንቀዋል ምክንያቱም በጣም በረካታ ህዝብ ጌታን አግኝቷል 5000 ሰው ወንድ ብቻ ነው በነገራችን ላይ 5000 በሆነው ነገር ጌታን አግኝቷል ሶ ከተማው መረጋጋት አልነበረውም በዛው ሁኔታ ሶ እነዚህ የቤተ ክህነት ሰዎች ይዘው መጡና አቆማቸውና
በማን ስም ነው ይሄን የምታረጉት አላችሁ? ተደብደባው ቆነ ጴጥሮስ ከእስር ቤት ቆነ ይወጡት ቀጥቀጣዋቸው እስር ቤት ከተዋቸዋል አሁን ከእስር ቤት አሰውጥቷቸው ነው ጧት እየጠየቋቸው ያለው አይ ርሳን ቀይርም አሉ ነ ጴጥሮስ ሐሳብ አልቀየሩ ሊመጣባቸው የሚችለው መከራ ያቃሉ ነገር ግን አልቀየሩ እንደውም ጭራሽ ጠንከር ብለው መጡ እናንተ የሰቀላችሁት አላችሁ እግዚአብሔር ያስነሳው እሱ ነው ይሄንን ታምር ያደረገው ብለው መናገር ጀመሩ በድፍረት በዚህ ጊዜ አንድ ነገር አስጠነቀቀዋቸው በቃ ከዚህ በኋላ በዚህ ስም እንዳታስተምሩ ይሄንና ያንን እንዳታደርጉ አላችሁ በዚህ ጊዜ መለሱላቸው መልስ ይገርማል በፍጹም አሉ ያየነው የሰማነው አንችልም እንደብቅ ብንል አንችልም ስለ ኢየሱስ አለማውራት አንችልም ስለ እሱ አለመስበክ አንችልም ይህን ወቁ እግዚአብሔርን እንጂ እናንተን ልንሰማ ፈጽሞ አንችልም አሉ በጣም የሚገርመኝ እዛ ላይ ያልተማሩ እንደነበሩ አወቁ ይላል ያልተማሩ እንደነበር ማለት እነ ጴጥሮስ ፎርማል የሆነ ኤጁኬሽን ባክግራውንድ የላቸውም ያውቃሉ ግን ከኢየሱስ ጋር እንደነበሩ አወቁ ይላል ኢየሱስ ጋር እንደነበሩ ያወቁት ምንድነው ሲናገሩ በጣም ቦልድ ሆኖ ነው የሚናገሩት በጣም የጥበብ ቃል ነው የሚናገሩት መንፈስ ቅዱስ ከነሱ ጋር ነበር በኃይል ሰራ ነበር በዛ በጣም ይገረሙ ነበር ሶ ለምንድነው ላልከው ጥያቄ እኔ የነ ጴጥሮስ መልስ ነው መልሴ ዝም ማለት ማልችለው ያየሁትን የቀመስኩትን የሰማሁትን ዝም ብዬ አይደለም አንዳንድ ሰዎች ኢየሱስ ኢየሱስ ስንል ዝም ብሎ በተነገረን ብቻ ይመስላቸዋል ማቴዎስና ቆሮንቶስና አንብበን ይመስላቸዋል ኢየሱስ ምንድነው እሱ ብቻ አይደለም በህይወታችን አይተነው ነው መልካምነቱን ፍቅሩን ርራዩን ቸርነቱን በጎነቱን ያየን ሰዎችን ከዛም ደግሞ ተካፋይ የሆነን ሰዎችን ኢየሱስን ማንም አያብራራልን መንፈስ ቅዱስ ኦሬዲ አብራርቶልናል በህይወታችን ደግሞ ተገልጦ አይተነዋል ያው ምስክሮችም ነን ስለ ኢየሱስ ዝም ማለት ማንችለው በዛ ምክንያት ኤርሚ መጣል ኤርሚን በትልቁ ስክሪን እናረጋዋለን ከዛ በኋላ ኤርሚ አሁን ሲሸራሸር የነበረውን ሐሳብ እንዲሰጠኝ ጭምር ነው ብዙ ጊዜ በኃይል እና በጣም በቁጣም አንዳንድ ጊዜ ደግሞ በእንባም ስለ ኢየሱስ የሚያወራ ሰው ነውና የራሱ ቤተሰብ ያለው ትዳር ያለው አይናውንና ኤርሚ በአይማኖት አንድ አይደለንም ግን በኢየሱስ ጉዳይ አንድ ነኝ እኔ ሰው ስለ ኢየሱስ ካወራ ከማንም ጋር ህብረት ልገጥም ዝግጁ ነኝና ኤርሚንም በዚህ አጋጣሚ አንድ ጠያቄም ጠይቀው ነገር በዚህ ስም ብዙ ጊዜ ሄደ ስትጋጭም ያለው በጣም ቀንተም ስሙ ሲሰፈን ደግሞ ብጭት ብለ እንዴት ለኢየሱስ የሚገባው ለዚህ ስትልም ያለው ብዙ በጻፍቶችን ገልጠ ስለሱም ስታወራ ሰማለሁ ሉዝ ያረከው ነገር በህይወት በሱ ስም የስጋ ጥቅሞች ቀርተውብል ሊሆን ይችላል በስጋ መታገኛቸው ክብሮችን አጣ ሊሆን ይችላል በሱ ስም በርግጥም ተገፍተዋል ብዬ ከማስባቸው ሰዎች ያው አሁን በፕሮቴስታንት ወይም በወንጌል አማኞች ሃይማኖት ውስጥ ነው የምትገኘው እምነት ኢየሱስ ቢሆንም ሃይማኖት ፕሮቴስታንት ነውና ኦርቶዶክስ ቤት እንደወጣ በተደጋጋሚ ተናገራል እና በተመሳሳይ አንተንም ጠይቀው ጥያቄ ምንድነው ጧት ማታ ኢየሱስ ኢየሱስ እንትለው እንደው ልጆችን ተተ ዳረን ተተ ቤትን ተተ ንግድን ተተ ምን ተተ በቃ ቁጭ ብለ ስለዚህ ጌታ የምታወራው ባገኘው አጋጣሚ የምትሰብከው በገባው ላይቭ ላይ ሁሉ ኢየሱስ ኢየሱስ የምትለው እና ደግሞ አንተ ላይቭ ላይ ሌላ ወሬ የለም ሌላ ጭቅጭቅም ክርክርም የለም እና ምንድነው ከሰኞ እስከ አርብ ድሮ ኦርቶዶክስ ቤትም ይያለ አሁን ደግሞ ኦርቶዶክስ ቤትም ቆጣ በኋላ መጻፍ እየገለጥክ የኦርቶዶክስ እምነት ተከታይ የሆኑ ሰዎችን ጭምር በማስገባት ተሞግታለ የስሙን በተመለከተ የተሳተፈ መስመር ላይ ያሉ ሰዎችን አንድም በግሳጼ አንድም በቁጣ አንድም በማስተማር ለመመለስ ተሞክራል እናንተው ቤት አሁን ጴንጤ ቤት ያሉትንም ደግሞ ተቃውማለ በኃይል ኢየሱስን ይሸፍነውታል ብለ ያሰብካቸውና መጻፍ ቅዱሳዊ አንደርስታንዲንግ የላቸውም እነዚህ ሰዎችማ ነጋዴዎች ናቸው ኢየሱስ ከመቅደስ ገርፎ ያባረራቸው ናቸው ከነሱ ወገን ናቸው እንጂ ከኛው ወገን አይደሉም ብለ በተደጋጋሚ ታወራለ በእንባም ትገልጻለ አንዳንድ ጊዜና ስራየለም እንዲያን ሰውዬ ይሉሃል አንዳንዶቹ አርፋ ተቀመጥም እንደ ይሉሃል ምንድነው ኦርቶዶክስ አናታ ተወርድም እንደ ይሉሃል አንተ የማርያም ጣላት ይሉሃል በርግጥም አንተ የማርያም ጣላት ነህ በርግጥም አንተ የሚካኤል ጣላት ነህ ኢየሱስ ስላልክ
እነት አንተ የማርያም ጣላት የሚል ታርጋ ሊለጠፍብ ይገባ ነበር እነትም የሚካኤል ጣላትን አንተ ነውሽ ጣላትነት አገኝነስ ኢየሱስ ኮሆነቱ ጋር ነው በዚህ ጉዳይ በደንብ እንድታወራ ነው እድሉን የሰጠው 15 ኢትዮጵያ ደቂቃዎችን ሰጥቻለሁ ያው በመጀመሪያው ስላላወራ አጠቃላይ እስቲ በርግጥም ሰዎች እንደሚያወሩት ነው ወይ እኔ ለኔ እንዳለው ካይ ነው ግን ደግሞ ለሌሎችም አንደርስታንድ እንዲደረግም ጭምር ነው እንጥያቄ ማለሰው ኢየሱስ ጌታ ነው በዚህ አጋጣሚ ላይቭ ላይ ያላችሁ ሰዎች ይሄን እንድታቁ ነው ኤርሚ ቀጥል አመሰግናለሁ በዕብራውያን መልእክት መጽሐፍ ምዕራፍ 5 ላይ ሊቀ ካህናት ከሰው ተመርጦ በእግዚአብሔር በሆነው ነገር ላይ ስለ ሰው ይሾማል ነው የሚለው በሕገ ልቦና መልከጼዴቅ በብሉይ ኪዳን የሌዊ ክህነት በአዲስ ኪዳን ልጁን ኢየሱስ ክርስቶስን ነው እግዚአብሔር ሊቀ ካህን ያደረገው ሶስቱም ሰዎች ናቸው መልከጼዴቅም በአብርሃም ዘመን የነበረው ሰው ነው የልዑል እግዚአብሔር ካህን ሌዊም ሰው ነው ጌታችን ኢየሱስ ክርስቶስም አምላክ ሰው ስለዚህ ቀሲሱ ሚካኤል ካህኑ ሚካኤል ብሎ ይላል እንዲህ አይነት ሚካኤል ነው ያለቀ የእግዚአብሔርን ቅዱስ መልአክ ከሆነ ግን ነው ከመውደድ በቀር ሌላ አማራጭ የለኝም ወናቴን በየመላጩ አማራጭ የለም ማርያምን ተጣሏታላችሁ ይላል እንደኔ አይነት ወዳጅ የላት ወናቴን በየመላጩ እንደኛ አይነት ወዳጅ የላት የጌታችን እናት ለምን ጣላቶቻችሁን ወደዱ ብሎ የሚለው የልጇን ወንጌል ይዘን እንዴት የጌታ እናትን ጣላታለን እኔ ጻቤ ኦርቶዶክስና ካቶሊካውያን የፈጠሯት ሌላ ማርያም አለች መጽሐፍ ቅዱስ የማያቃት ማርያም አሁን ስለሷ ለመናገር አይደለም የገባሁት ግን እንደው የወንጌል መልእክት ከሆነ ቀጥታ ልናገር ብዬ ካልኩኝ ፀሐይና ጨረቃ በልደትሽ አልቀደሙሽም ብሎ የሚላትን ማርያም ነው ያላቀ ምክንያቱም ከፀሐይና ከጨረቃ በፊት ነበረች ይላል ወነት ነበረች ማርያም የለችም ጨረቃና ከዋክብትን የፈጠረች ማርያም ይላል እኔ እንደዚህ ቻይ ማርያም አላቀ ፀሐይና ጨረቃን የፈጠረ በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 14 ላይ ጌታ ለሰው ልጆች በደልና ኃጢአት የሞተችላቸው ይላል ለሰው ልጆች በደልና ኃጢአት የሞተች ማርያም አናቀ ከሙታን ተነስተህ አርጋልች ይላል ከሙታን ተነስተህ አርጋልች ብሎ የሚል በቅዱሳት መጽሐፍ አልተጻፈም ሐዋርያቱ አይተዋል ብለው ሐዋርያቱ ያዩ ቆሙ ለምንድነው እኔ ሁሌ ጠይቃለሁ እዚህ ስላላችሁ ሰዎች ማለት ነው ስለዚህ ጠይቁ ይሉና ዮሐንስ አይቷል አሉ አይደል ቶማስም ከእንዳገር ሲመጣ አይቷታል አሉ በደመናም ቢሆን ተገናኝቷል በሰማይ ላይ እሺ ሌሎች ሐዋርያት አይተዋል ቶማስሽ ወንጌል አልጻፈም መልእክት አልጻፈም ጻፍ የተባሉት ሌሎቹ እነ ማቴዎስ እነ ዮሐንስ በሙሉ እነ ጴጥሮስ አይተዋል አሉ ኦኬ ሰየው ከሙታን መነሳቷን አይተዋል አዎ እና ከሙታን መነሳቷን ካዩ ያላዛርን ከሙታን መነሳት በ11ኛው ምዕራፍ ላይ ዮሐንስ ጽፎ ሲያበቃ ኦኬ የዶርቃ ከሙታን መነሳት ጴጥሮስ እንዳስነሳት በሐዋርያት ሥራ መጽሐፍ ላይ ተጽፎ የመቶ አለቃው የኢያኢሮስ ልጅ ከሙታን ተነስታ መነሳቷን ከቅፍርናሆም ተጽፎ ናይን ከተማ ላይ የአንዲት ድሃ መበለት ሴትን ከሙታን እንዳስነሳው ጌታችን ኢየሱስ ክርስቶስ ተጽፎ የማርያም ከሙታን መነሳት ሐዋርያቱ በስጋ አይናቸው አይተው ወደ ሰማይ ሄደው ሁሉ ቅዳሴ ተቀድሶ ቅዱስ ቁርባን ዛቁርባቸው ብሎ ከዛ ደግሞ ወደዚህ ወደ ጌቴሴማኒ ተመለሰች ዮሐንስ ይሄን ሁሉ አይቷል ተብሎ አምስት መጽሐፍ ሲጽፍ ዮሐንስ ወንጌሉን ሶስት መልእክታትና ራእዩን ሲጽፍ ከሙታን መነሳቷን ይሄና አላዛርን ከሙታን መነሳት ጽፎ የማርያምን አልጻፈም ለምን አየ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን እውነተኛ በሆነው በርሷለን እርሱም ልጁ ኢየሱስ ክርስቶስ ነው ይላል አያሁን ምን ዝም ብዬ ጋሪባ አይደለም ማለት የእግዚአብሔር ልጅ በመምጣቱ ልቦና ሰጥቶኛል እውነተኛውን ካሰተኛው ልጄ ለምን እንዴት ምናም ነገር ብሎ የሚል ጥያቄ እንድንጠይቅ ማለት ዮሐንስ አይቷል የተባለው ለምን አልጻፈም የማርያምን ከሙታን መነሳት አልጻፈም ለምንድን ነው ያልጻፈው ነገሩ የተፈጠረው ምስራቅ አፍሪካ ላይ ይሄ ታሪክ የተፈጠረው እንጂ የማርያም ከሙታን መነሳት መጽሐፍ ቅዱሳዊ ቢሆን ማነው ወን ቢሆን ኖሮ በመጽሐፍ ቅዱስ ላይ ዮሐንስ ይጽፈው ነበር አምስት መጽሐፍ ሲጽፍ ዮሐንስ ባይጽፈው ጴጥሮስ ይጽፈው ነበር አይቷላ ዮሐንስም አይቷላ ጴጥሮስም ጴጥሮስ ቢዘለው ማቴዎስ ይጽፈው ነበር ማቴዎስ ቢዘለው የቃሉ አገልጋዮች ከሆኑት ሰምቶ የጻፈው ግሪካዊው ሉቃስ ይጽፈው ነበር አልተጻፈ ያልተጻፈው ለምንድነው ታሪኩ ውሸት የአብርሃም የኢሳቅ የያዕቆብ አምላክ ልዑል እግዚአብሔር ምስክር ነው ውሸት የጌታዬ እናት ከአላዛር አታንስ ሞቷ ተነስታ ቢሆን ነው አላዛርን ያስነሳ ጌታ እናቱን ቢያስነሳ አይገርመኝም አይደንቀኝም ግን አልተነሳችም አላረገችም አርጋ መንግስተ ሰማያት ሄደው እዛ በገነት ያሉ ዛፎች ሁሉ ጎንበስ እያሉ እመቤታችን እግዝእትነ ማርያም መጣች ብለው አሉ ተብሎ ከተባለ ወርታች ከመጣይ በኋላ ግን
ሐዋርያቱ አልጻፉም። እንደዚህ እንደዛ አይነቱን ትምርት ነው እኔ መቃወም ወኔም ብቻ ሳይሆን ሌሎቻችንም ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት አይሁዳዊቷን ለጃገረን አይሁዳዊቷን እናት በጣም ነው ወዳት ዓለም ይወቅልኝ ካላወቀም ይራሱ ጉዳይ ነው በጣም ነው ምንወዳት መውደዴ እንደሞ ያረጋግጥኩት ምክሯን በመስማት ነው እንዴት አይነት ማለፍ ያ ምክር መከረች መሰለቻችሁ በጣም መካሪ ናት እርሱ ሚላችሁን አድርጉ ብላ በገሊላ ቃና ሰርግ ቤት ለነበረው ትውልድ ብቻ ሳይሆን መጽሐፉን ለሚያነብ ትውልድ አየ ወደሱ ተጠቁማለች የጌታናት ማቃት ይችላል ና ወደኔ ሳይሆን ምትልክ ሂድ ወደሱ ብላ ተጠቁማለች ወደሱ ታመላክታለች ህይወት የሚገኝበትን ማርያምን በልቧ ተጠብቀው ነበር አይደል ብሎ የሚለው ለከ ነው አየ ከየትም እንዳላመጣችሁ ታቃለች እኮ አስገድዶ ከመደፈር ወንድ እንዳልወለደችው ታቃለች ከዮሴፍም እንዳልወለደችው ታቃለች ስለዚህ በጣም ህይወት የሚገኝበትን ጠቋሚ ናት ማለት ነው እርሱ የሚላችሁን አድርጉ ጌታ ይባርካት የጌታ ይናት እርሱ የሚላችሁን አድርጉ ብላ መከራ ወደ ኢየሱስ ወስዳኝ ይሄው መናፍቅ አስባለች ደጋረገች ማን ነው መናፍቅ ኤርሚያ ለማቤቴ ማቤቴ ቢየሰል እርሱ የሚልህን አድርግ በዚያ ዘመን ለነበረው ትውልድ ብቻ አይደለም ለኔም ጭምር ለሚሰማ እውነተኛ ወዳጅ ከሆነን የዛን ሰው ምክር እንሰማል ምክሩ ወደ ጌታ ነው ተቆመች ኦኬ ጌታ ቸር መሆኑን ስለቀመስን ስለሱ አለመናገር አንችልም እንዳልከኝ ለዚህ እኮ ነው አንተም ያው በኦርቶዶክስ ሃይማኖት ውስጥ እንኳን ሆነ ስለ ኢየሱስ ክርስቶስ ለምደምትናገሩ ስድብ እኮ አንተም ጋር መጥቷል እያጥረገረጉ ነው ስድብ ብቻ አይደል ኢየሱስ ብሎ ካለ ሰው መገፋት መሰደድ ያለ ራሷ ከጌታና ከማርያም ጀምሮ ሰላማ ብላ የተሰደደችው ኢየሱስን ካቀፍክ ኢየሱስን ካያስ ስለ ኢየሱስ አብዝተህ የምታወራ ከሆነ ያባርሯል የሃይማኖት ቤቶች ከማርያም እና ይሄን ነው የራሷ ወገኖች አይሁዳውያን ኢየሱስን ብለህ አትወደድ እኛም ዓለም ሁሉ ቀጤማ ያንጥፍልን ብለን አንልም የማንንም ቀጤማ አንፈልግም የማንንም ቀይ ነገር አንፈልግም ምንም እንጣፋ አንፈልግም እኛው ራሳችን ለስሙ ክብር ተነጥፈንለታል ኢየሱስ ማለት የኔ ስም ተረክቶ ኢየሱስም እንዲከብር የዘመኔን ቁጥር ሰጥቻለሁ እንካ አባቢ የወደድከውን በህይወቴ ላይ በጸጋ ጉልበት ልታደርክ እወዳለሁ ጆሮዬን ላንተ ተበስቻለሁ ባሪያ ሆኜልሃለሁ ብዬ ደፈን 26 ዓመት ያልፎ ወደ 27 እየተሸጋገርኩ ነው በእነዚህ ዘመናት የተባረከውን የእግዚአብሔርን ቃል መጽሐፍ ቅዱስን ሳነብ ቀደም እንደተነገረው በሙሴ ህግም በነቢያትም በመዝሙራትም የተጻፈው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው አብዝቶ መጽሐፉን ጮሁ ነቢያት የብሉይ ኪዳን የጮሁት ስለ መሲሁ መምጣት ነበር የቆመውን የእሴይን ስር አዛብ ይፈልጉታል ማረፊያውም የተከበረ ይሆናል ተብሎ ስለተጻፈ የእሴይ ስር የሆነው መሲሁን ጌታችን ኢየሱስ ክርስቶስን አግኝተነዋል ፍቅሩን ቸርነቱን በጎነቱን አባትነቱን ሰውን መውደዱን ምህረቱን እኔን ፈልጎ ከሰማያት እንደመጣ በበረት እንደተወለደ አሁን የኦርቶዶክሳውያን ወገኖች ግራ ሲገባቸው እኛም እናምነው ኢየሱስና የነሱ ኢየሱስ አንድ አይደሉም ማለት ተጠጣዋልልኩ ይሄን የጽድቅ ቃል እንደቆሶ ነው ምግተህ የቱ ጋር ነው አንተ ኢየሱስና የኛ ኢየሱስ እኛ እንኳን ራሱ ብለናል ኦርቶዶክስ ራሱ እንኳን የምታመልከው ኢየሱስ ልዩ ነው ብለን አንድ ቀን እንኳን ልለው ቀርቶ አይደለም ሐሳቡም አይመጣልኝ ምክንያቱም በባህሪው የእግዚአብሔር አብ ልጅ ሆነ በሰውነቱ ደግሞ ከድንግል ማርያም የተወለደ የእግዚአብሔርም ልጅ የዳዊትም ልጅ ሆነውን ኢየሱስ ክርስቶስን ኦርቶዶክስ እንደምታምን እኛም እንደምናምን ልቦናችሁ ያቀር የምትይዙት የምትጨብጡት ስታጡ ለሌሎች ነው የምናገረው የምትይዙት የምትጨብጡት ስታጡ መልስ ስታጡ እነሱም ይሰብኩት ኢየሱስና የኛ ኢየሱስ አንድ አይደለም ማለት ሆነ እውነት ና ገባና አወራለሁ በእውነት ነው ይሄ ጠጋ ሲጄ በደንብ ነው ነገረ ክርስቶስን ትምህርተ ስላሴን የዘላለም ድነት የሚገኝበትን ስለ ቅዱሳት መጽሐፍት በደንብ ነው የምንነግራት ስለዚህ ለምን እንደምናወራው ጌታችን ኢየሱስ ክርስቶስ ቸርነቱን ቀመስን ፍቅሩን ቀመስን አባትነቱን አየን ምህረቱን አየን ሰውን መውደዱን አየን እኔን መውደዱን አየው ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ እንደተጻፈ ጌታችን እንዳለው እሱ ካደረገልኝ የበለጠ
እሱ ካደረገልን የበለጠ ለኛ ሲል ዋጋ ይከፈለ በሰማይ በመድር በመላእክት ዓለም አይገኝም በሰው ልጆች መካከል አይገኝም ለዘላለም አይገኝም ተገኝቷል ብለው ቢሉም እኔ ባፍንጫዬ አልፈልገው ቅዱስ አባት እግዚአብሔር አብ ከክፋቴ እየመለሰ ይባርከኝ ዘንድ ብላቴናውን ወደዚህ ዓለም ልቆታል ኢየሱስ ክርስቶስ በመምጣት ነፍሱን ሰጥቶ በመስቀል ላይ ጣር ሞቴን ሞቶልኛል እኔን ስለማጽደቅ ከሙታን በሶስተኛው ቀን ተነስቷል በስሙ ንሳና የኃጢአት ቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል እንደተባለ የደነቱ ወንጌል እጅ ላይ ደርሷል መጽሐፉን ስገልጠው በክርስቶስ ኢየሱስ የተደረገልኝን ሥራ ነው የሚነግረኝ ስለዚህ ነፍሴ አርፋለች ለምንድን ነው ታዲያ የምትጮኸው ምንጮ የቀመስነውን ጌታ ስለምናቅ ሰዎች መጥተው የሱን ቸርነትና በጎነትን ቀምሰው ከዘላለም ጥፋት እንዲድኑ ወደ እቅፉ ቀን ሳለ እግዚአብሔር ይሰጣቸው ይህን ለህይወት የሚሆን ንስሐን ተቀብለው ከዘላለም ፍርድ እንዲድኑ ማለት ወንጌል እያሸነፈ ነው የሚሄደው እንዳልክ ወንጌል እያሸነፈ ነው የሚሄደው እኔ ከዛሬ 26 ዓመት በፊት በኢትዮጵያ ኦርቶዶክስ ተዋህዶ ብቻ ሰቀደስ ስለ ጴንጤዎች ይወራ የነበረ ያኔ በቁጥር በጣም ጥቂቶች ናቸው እዴ እያው እኔ እንኳን እዚህ ሶሻል ሚዲያ ላይ ከመጣሁ እንኳን እግዚአብሔር ቁጥሩን አልናገር እግዚአብሔር በስንት ሺዎች የሚቆጠር ነው እግዚአብሔር ወደ መንግስቱ ያመጣው በስንት ሺ አልኩ በዚህ 7 አመት ውስጥ ወደ ማን ወደ መንግስቱ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራቸው ከጨለማው ዓለም መንግስት ያስመለጠ ወደ ፍቅሩ ልጅ መንግስት ያፈለሳቸው ሺዎች ናቸው ለምን ወንጌሉ ይሰራል ወንጌሉ ዛሬም ያው ነው ወንጌል ያሸንፋል ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ስለሆነ የኢየሱስ ክርስቶስ ምህረትና ፍቅር አምላክነቱና በጎነቱ ሰውን መውደዱና እኛን ለማዳን በመስቀል ላይ መሞቱ ትንሳኤውና ማዳኑ እስከተመሰከረ ድረስ የሰው ልጅ ዛሬ ሊበሳጭ ይችላል ዛሬ ሊቆጣ ይችላል እግዚአብሔር ግን የማዳን ጉልበቱ በልጁ በክርስቶስ ኢየሱስ በኩል ስለተገለጠ እግዚአብሔር ሊያድናቸው ወደደውን ያድና እነሱ ማድነን ብለው ያሉት ይድናሉ ወንጌል ያሸንፋል የእግዚአብሔር ቃል በኃይል ያሸንፍ ያድግም ነበር ይሄ ወንጌል ያሸንፋል ስለዚህ ጌታችን ኢየሱስ ክርስቶስ የኔ ቃላት ሊገልጠው ከሚችለው በላይ ሊገልጠው የማይችለው ወንድሜ ወገኖቼ ባለውለታዬ ከሞት ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ ባለውለታዬ እውነት እኮ ነው ማን አለ እንደ ጌታችን እንደ ኢየሱስ ክርስቶስ ማን አለ ባለውለታ ሲያንድ ትራል አንድ ነፍሱን እስከ መስጠት ድረስ ይወደደኝ በእኔ ምትካዊ ሞትን ይሞተልኝ ማን አለ እኔን ስለማጽደቅ በሶስተኛው ቀን ከሙታን የተነሳ ማን አለ መራራውን ጽዋ በእኔ ምትክ ገብቶ የጠጣልኝ ማን አለ ችንካሩን የተቸነከረው በእኔ ፈንታ ማን አለ ወንድም ማርያም አልክ ኖ እንደ ኢየሱስ ያለ ባለውለታ ማን አለ ዮሐንስ አልክ ኖ ከመስቀሉ ግርጌ ነበሩ ግራ እጁ ላይ ጭንካሩን ሲመቱበት ቀኝ እጁ ላይ የምትመቱን እኔ ላይ አድርጉት ብላ አላለችም እግዚአብሔር አብም ተረዳርታችሁ አድኑዋቸውና እንግዲህ ምስጋናውንም ሼር ታረጋላችሁ ብሎ አላለ የሁላችንም በደል በእርሱ ላይ አኖረ እንጂ በእርሱም ላይ በዮሐንስም ላይ አኖረ አላለ ርቀው የሚከተሉት የነበሩት ደቀ መዛሙርት ቀርበው የሚከተሉት ከነበሩት ከዮሐንስ ከመስቀሉ ግርጌ ነበር የጌታም እናት እንደናት በነፍስ ሰይፍ ያልፋል ተብላ ስለተባለች ልጇ ነውና በመስቀል ላይ ሲሰቀል ከመከራው ተካፋይ ሆናለች ግን ያ ሁሉ ግርፋት ያረፈው ኢየሱስ ላይ ነው እሱ ዩኒክ ነው ለብቻው ነው የሚሰበከው ለብቻው ሞቱንና ትንሳኤውን ለብቻው ነው የሚሰበከው ለብቻው ከድንግል እንደተወለደና ቃለን ምንም ጥርጥር የለው በስጋና በደም እንደተካፈለና ቃለን ምንም ጥርጥር የለው የለብቻው ነው የሚሰበከው ሞቱ ላይ ማርያም የለችም ጭንካሩ ላይ ማርያም የለችም ግርፋቱ ላይ ማርያም የለችም
ተካፋ ያልነበረች መከራውን እንደናት ብትካፈልም ግን አንድም አለንጋ አንድም ግርፋት በቀያፋና በጲላጦስ ማን በቀያፋና በሄሮድስ ማን ሶሪ በቀያፋና በሃና በሄሮድስና በጲላጦስ ግቢ እያዳፉ ሲወስዱት ያ ሁሉ ሲመጣ ማርያም አንዱም ጋር ተመታች ስለ ኃጢያታቸው አይደል ዮሐንስ ተመታላቸው አይደል ርቆ ይከተለው የነበረው ጴጥሮስም ሌሎችም ብቻው ነው ቀጣቴን የተከታል ብቻው ነው ሞቴን የሞተልኝ ስለዚህ ዩኒክ ነው ኢየሱስ ብቻው ነው የሞተልኝ ብቻው ነው ወደ መቃብር የገባው ከሱ ጋር አብሮ ተቀበሩላችሁ ብሎ ሚል የለም ብቻው ነው የሞትን ጣራት ፍቶ በሶስተኛው ቀን በትንሳኤ ኃይል ድል አድርጎ ተነሳው ብቻው ነው በክብር ከፍ ከፍ ያለው በሙታና በሕያዋን ላይ ሊፈርድ ደግሞ ስልጣን ያለው እሱ ነው። ስለዚህ ኢየሱስ ባለውለታችን ነው። ነፍሳችን ከታችኛይቱ ከሲኦል ያዳናት እሱ ነው። ከዘላለም ጥፋት ያዳነን እሱ ነው። የተቤዠን እሱ ነው። ሞቴን የሞተልኝ ከሱ ውጪ ማንም ስለሌለ ነው። ማንም በሰማይ በምድር ፈልግ ማንም የለም። በመላእክት ዓለም ፈልግ ማንም የለም። ስለዚህ ጌታችን ኢየሱስ ክርስቶስን ቸርነቱን አባትነቱን ምህረቱን ፍቅሩን ስለቀመስን ለትውልድ እንመሰክራለን ከዘላለም ጥፋት ዳኑ በስሙ በማመን ከዘላለም ጥፋት ዳኑ ብለን እንመሰክራለን ይሄንን ምስክርነት ሰምቶ በወንጌል እውነት ለሚያምን ሰው ቀድሞ ወንድሞቼ እንዳሉት በስሙ ንስሐና የኃጢአት ይቅርታውን ያገኛል አንድ የእግዚአብሔር ልጅነትን ስልጣን ይቀበላል ሁለት ስሙ በሕይወት መጽሐፍ ይጻፋል ሶስት የእግዚአብሔር ልጅነትን ስልጣን እስከተቀበልክ ድረስ የእግዚአብሔር ልጅ ከሆንክ በመንግስቱ ወራሽ ነህ ልጅ ነህ ብለህ በምትሞት ሰዓት ላይ መንግስቱን ተወርሳለህ ብለህ ስለ እኔ እንጃ አይባል ልጅ ከሆንክ ወራሽ ነህ በዚህ ምድር ላይ እንዳልክዬ እናትና አባት እኔም እናትና አባት አለን ቤተሰቦቻችን ትልልቅ ህንጻ ቢኖራቸው እንደምሳሌ እንዳልክ ቤተሰብ ትልልቅ ህንጻ ቢኖራቸው ሚሊየን ብር በባንካቸው ቢያካብቱ እነሱ በሚሞቱ ሰዓት ላይ ለልጆቻቸው አውርሰው ነው የሚሞቱት እንዳልክ ደግሞ የነሱ ልጆች እናትና ያባቱ ልጅ መሆኑ ይታወቃል እና እንዳልክ እንዴት ነው ነገሩ ቤተሰቦች በሚያልፉ ሰዓት ላይ ይሄንን ርስት አንተ ተወርሰዋለህ ይተብሉ ሲባል እንግዲህ እኔ ምን አቃለው ምንም ማቀው ነገር የለኝ በዚህ ጉዳይ ላይ ግልጥ አልሆነልኝም ለኔ በላጥል ምክንያቱም ልጅናና ወራሽ ነኝ ተከራካሪ እንኳን ቢበጣ በፍርድ ቤት ተካሰክ ምንም ነገር ብለ ማስረጃ አቅርበህ ተሞግተውና ወራሽ ህንጻሚው ሚሊየን ዶላር ቢኖራቸው አንተንም ተርሰው አንተ ካንተ ጋር የተወለዱ ወንድሞች እህቶች ናቸው የሚወርሱት ልጅ ነኝ ብለህ ወራሽ አይደለም ማይባል በጣም ብዙ ጊዜ ወንድሞችና በጣም በተለይ በሃይማኖት ቤት ያላት እኔ ፕሮቴስታንትም ሆኑ ካቶሊክም ሆኑ ኦርቶዶክስም ሆኑ አይሁድም ሆኑ መጽሐፍ ቅዱስን እንቀበላለን ብለው ሲሚሉ የእምነት ተቋማት ነኝ ስለሆኑ የእግዚአብሔር ልጅ ነኝ ብለህ ካልክ በኋላ መንግስቱን ተርሳለህ ተብሎ ሲባል እኔ እንጂ አይባል ቀደም ወንድሜ ወንጌላዊ ናት ሲናገር ነበር ልጅ ከሆንክ ወራሽ ነው አለቀ ይሄንን ማታምን ከሆነ በመጀመሪያ መጽሐፉን ማላመንከው ልጆች ከሆናችሁ ደግሞ ከእግዚአብሔር ጋር ወራሾች ናችሁ ስለዚህ የእግዚአብሔር ልጅነትን ስልጣን በኢየሱስ ክርስቶስ በታምኑ የእግዚአብሔር የልጅነትን ስልጣን ታገኛላችሁ ኃጢያታችሁ ይቅር ይባላል በስሙን ሳና ያጢያት ይቅርታችሁን ታገኛላችሁ ስማችሁ በሕይወት መጽሐፍ ይጻፋል በዚህ ትውልድ መካከል በእናትህ በአባትህ በአክስትህ በአጎትህ በትውልድ ፊት ሳታፍርበት እሱን ከተቀበልከው እሱን በአባቱና በመላእክቱ ፊት ለዘላለም ሳያፍር ይቀበላል ይሄን ነው ማለት እና ጌታን ተቀበሉ ብለን ስንል አብ ከሰማያት ስለላከው ወደዚህ አለ ሐዋርያቱ የሰበኩት እሱን ስለሆነ ነቢያቱ የተነበዩት ስለሱ ስለሆነ አባቱ እግዚአብሔር አብ ስሙት ያለው እሱን ስለሆነ መንፈስ ቅዱስ በእሱ ላይ በመምጣት ስለመሰከረ እናቱ ቅድስት ድንግል ማርያም እሱ የሚላችሁን አድርጉ ብላ ስላለች ሌሎችም ጻፍ ሐዋርያት የተናገሩት ቅድም እንደተናገሩት መዳን በሌላ በማንም የለም ብለው እንደስላሉ አይሁድ ምልክትን ይሻሉ የግሪክ ሰዎች ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብለው ስላሉ በእርሱ በኩል ሰዎች ሁሉ የኃጢአታቸውን ይቅርታ እንዲያገኙ የቀመስነውን ቸርነቱን በጎነቱን አባትነቱን ያየኑ የተረዳኑ ጌታችን መድኃኒታችን ኢየሱስ ክርስቶስን የሕይወቴ እስትንፋስ እስካለችበት ዘመን ድረስ ጌታ በሰጠኝ ዘመንና በሰጠኝ ጸጋ እሰብካለሁ ወንድሞቼም እንደዛ ነው እያደረጉ ያሉት ቴንክ ዩ እንዳልክዬ ስለ ጌታ ስለ ኢየሱስ ክርስቶስ በፔጅህ ላይ እንድንናገር ስለማንም አይደለም ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ወንጌል እንድንናገር
እንዲህ አይነትን በር እየከፈትክ ስላለ እግዚአብሔር አምላክ ይባርክ ተባረክ እሺ እናመሰግናለን ጋይስ እንግዲህ ሐሳባችን የዞረ ነው እየተከረከራለው እንግዲህ እዚህ ጋር ተያቸው ፔንቴዎች ናቸው ቀድመን በተደጋጋሚ እንላለው 1000 ሰዎች ከብታቸዋል ፔንቴ ናቸው ሁሉም በሃይማኖተኞች ቋንቋ ደግሞ መናፍቃን ይባሉ ናቸው እኛ አካውንት ላይ ያሉት ምንድነው ታዲያ ከነዚህ ጋር አንድ ብረት ያስቀመጠ አንተ ኦርቶዶክስ አይደለ እንዴ ከነዚህ ጋር ምን ተሰራለ ካላችሁን ኢየሱስ ይባላል አ አንድ ማድ ላይ ያቀረበን ኢየሱስ ነው እንጂ እጃችን አንድ ማድ ላይ የሚቀርብ እጅ አይደለም የሁላችን እጅ በደም የተጨማለቀ ነው በስርቆት የተጨማለቀ ነው የዝሙት መንደርን የረገጠ እግር ነው ያለን እግራችን አንድ ዳናችን አንድ ቦታ ላይ የሚሰበሰብ አልነበረም ያስባሰበን ኢየሱስ ያልተገዳደል ነው መሃል ላይ ኢየሱስ ስላለ ነው ተናንቀን ያልጠፋ ነው ኢየሱስን ስለምንነካ ነው እጃችንን ሰንዝረን እንጂ እኔና ኤርሚ በሃይማኖት ስለምንለያ ይሄኔ ተናንቀን ነበር እጅ ተላልከን ግን ደግሞ መሃል ላይ ኢየሱስ አለ ስንልክ ኢየሱስን እናገኛለን እንተላለፋለን መተላለፊያችን ጭምር ነው እንዳንገፋፋም መሃላችን ነው ኢየሱስ እንዳንጣላላም የፍቅራችን ማማና መልካና መለያ ነው ኢየሱስ ስለዚህ ምንድነው ከአማን ጋር ከአቤል ጋር አንተ ያማን እንደ አንተ ኦርቶዶክስ አይደለ እንዴ ከነዚህ መናፍቃን ጋር ምንድነው አንድ ላይ ያረገ ካላችሁ ኢየሱስ ምንድነው ከነዚህ የማርያም ጣላቶች ጋር እንደምትሉት አለም የማርያም ጣላት እንዳሉ ነው አቃል የሚካኤል ጣላት እንዳሉ ነው አቃል ግን ምንድነው ከነዚህ ጋር ህብረት ያስቀመጠ አንተ ምን ሆነ ነው ካላችሁ ኢየሱስ ይባላል ያ ህብረት ደግሞ ሰዎችን አንድ የሚያደርግ የፍቅር አባት ስለሆነ የፍቅር አምላክ ስለሆነ የትትና ልክ ስለሆነ የቸርነት ጥግ ስለሆነ ትሁት ስለሆነ ትትናን ከርሱ እንማራለን እኔ በልቤ የዋና ትሁት ነኝ ብሎ ዮሐንስ ላይ እንደተጻፈ በልቡ የዋና ትሁት ስለሆነ እርሱ ትሁት ስለሆነ ትትና አንድ አርጎናል ኢየሱስ ነው ያቀራረበን ኢየሱስ ነው ያስተቃቀፈን እንጂ ምን ተቃቀፍ ፍጥረቶች አይደለንም የሰው ልጅ በባህል አልነበርንም ምንገፋፋ ምንጣላላ ነው እድሉን ስላላገኘን ነው ያልተጨራረስ ነው እድሉን ደግሞ ማይሰጥ መዳን ያለም እኔ ያለው ስለሚል እኔ ነኝ የዋናችሁ ስለሚል አትጣሉ በእኔ ጉዳይ ሆነ እኔ ያለው ስለሚል ስለዚህ ማንንም ሰው በሄደበት አጋጣሚ ሁሉ ስለ ኢየሱስ ሲያወራ የመገፋቱ ነገር ስለ ኢየሱስ ሲያወራ የመገለሉ ነገር ስለ ኢየሱስ ሲወራ ከሸንጎ የመገለሉ ከማህበር የመባረሩ ነገር ያለና የሚኖር ነው ከዚህ በኋላ ማንንም ሰው ተነስተው ነገር አዲስ የሆነ ወንጌላዊ አዲስ የሆነ ጴንጤ አዲስ የሆነ ኦርቶዶክስን ብድግ ብሎ ኢየሱስ ይያለ ቢሰብክ ብዙ አይነት ተርጋ ቢለጠፍባችሁ እንዳትደነባበሩም ጭምር መልእክት የተላለፈ ነው የሚገኘው ኤርሚን ቢያውለው ጠይቀው ነበር ምን አትርፈ ነው አዋጭ ቢዝነስ ነው እንደ ኢየሱስ ምናምን ስክሎ ድረስ እንግዲህ ሰዎች እንደሚጠይቁት ድረስ በዚህ ልክስ ጠይቀው ያለ ነገር ምንድነው ቸርነቱና ምረቱ ቀሊላ ታሪክ የለው ቀመሱት የቀመስ የገባን እንዲገባችሁን ማጸናለን የተረዳነውን እንድትረዱት እናግራችኋለን ያ ደግሞ መንፈስ ቃል ገለጠለት በስተቀር የሰው ልጅ በስጋ ድካምና በስጋ ብርታትና በመውጣት በመውረድ በመስገድ በመንበርከክ በመጸለይ ባለመጸለይ በመሄድ በመምጣት ውስጥ የሚገኝ አይደለም መንፈስ ቅዱስ ለሰዎች የሚገልጠው ዑነት ኢየሱስ ይባላል ሰዎች አፋቸውን ሞልተው በመንፈስ ቅዱስ ብርታት በአደባባይ የሚሰብኩት ዑነት ኢየሱስ ይባላል ይሄ ኢየሱስ ክርስቶስ ደግሞ የሚጣፍጥ ስም ነው አይሰለችም ነገ አሁን ብንሰባሰብ በዚህ ዑርስ ነገ ብንሰባሰብ አያልቅ ናይሰለች ሰዎች ይሄንን ስም እንዳንጠራ ሶስት ነገር ከፊታችን ይደቀኑብናል የመጀመሪያው የነውር ክሳችንን ዶሲያችንን ያለፈው ታሪካችንን ይመዛሉ አታፍርም በዚያ አፍ ኢየሱስ ስትል ይላሉ እኔ አላፍርም እሱ ለኔ ስላላፈረ እርቃኑን ሲሰቀል አላፈረም እኮ ራቁቱን ሰዎች ያዩ ከሰዎች ከያዋን ምድር በግብ ሲወገድ ለኔ አላፈረ ስለዚህ እኔ ነውሬ ያሳፈረኛል እንጂ ኢየሱስ ማለት ያሳፈረኝ በነውሬል ለታሸማቀቁን በትላንትና ገጻቤል ብሏል አንተማ ሲጋራ ይሻላል አንተማ ጄቲቪ ይሻላል አንተማ ዛ ያለ ይሻላል አንተማ ዳንኪራው ነው የሚያወጣ አንተ ጭፈራ ነው አታፍርም በዚህ አፍ ኢየሱስ ስትል የሚል ሰውጫ አላፍር እንጠራዋለን ለምን እንድንጠራ እድል የሰጠን እሱ ስለሆነ ነው እንጂ የኛ ብቃት አይደለም ኢየሱስ ያስባለ የኛ ጸሎት አይደለም የኛ ስግደት አይደለም የኛ ጉልበት አይደለም ይሄንን ስም እንድንጠራ ይፈቀደልን እንጂማ አንደበታችን የኖር ነው አዎ ህይወታችን የቆሸሸ ነው አዎ ይሄን ስም የመጥራት የሞራል ልዕልና የለንም አዎ ግን ልዕልናችን ስለሆነ ስለፈቀደ ጻድቅ ራሱ ጽድቁ ኢየሱስ ነው ከዚህ በፊት ተላልፈው ጻድቃን ሰማታት መጥቷላቸው ራሳቸው ጻድቃቸው ኢየሱስ ነው ጻድቅ የተባሉት በጸደቀው በኢየሱስ ስለሆኑ እንጂ ሌላ የጽድቅ ህይወት ኖሯቸዋል ስለ ኢየሱስ ስለተሰዋ አይደለም የጸደቁት ኢየሱስ ጻድቃቸው ስለሆነ ነው የጸደቁት ታርጌት ፖይንታችን ያ ነው መሆን ያለበት ክርስቶስ ለክርስቶስ ከመውቱት ይልቅ ክርስቶስ ላይ ፎከስ ማድረግ አለብን ጳውሎስ ስለኔ አውሩ ብሎ ትዛዝ የሰጠበት ፓርት የለም ጴጥሮስ ስለኔ ስበኩ ብሎ ትዛዝ የሰጠበት ፓርት የለም በርግጥ ስለ ኢየሱስ ሞቷል የሞተለትን ኢየሱስን ታርጌት እናረጋለን